እንደምን አላችሁ የተወደዳችሁና የተከበራችሁ ነጻ ያብራር ነኝ ይሄ የኔ የዩቲዩብ ቻናል ነው የተለያየ ጥበብ ስራዎችም ከናንተ ጋር ይዤ ቆይታ ማረግበት ቻናል ነው ስለዚህ ሰብስክራይብ በማድረግ ቤተሰብ እንሁን እንዲሁም ደግሞ የደውል ምልክቷንም በመጫን እንግዲህ የጥበብ ስራዎች በቶሎ ከተፈ እንዲውላችሁ በማድረግ ይበልጥ ቤተሰብነታችንን እናጠንክር ለማለት ወዳለሁ መልካም ጊዜ ወደ ቤተሰቦች እንደምን ከርማችኋል ውድ ቤተሰቦች በያላችሁበት ሰላም ጤና ፍቅር ይበዛላችሁ ዘንድ እመኛለሁ ዛሬ በጻፊና ደራሲ ዘሪሁን ገመቹ እንግዲህ ተተየበውን ኢትዮጵያዊ ሰላይ ከቀናት በፊት ምራፍ 1ን ሰፋ አድርጌ ወደናንተ አድርሻለሁ ዛሬ የመጨረሻውንና ምራፍ 2ን ሰፋ አድርጌ ወደናንተ በማድረስ እንቋጫለን ማለት ነው እንግዲህ የመጨረሻ ምራፍ እንደመሆኑ ሐሳብ አስተያየት በሰፊው ነው የሚጠበቀው እንዲሁም ደግሞ ቪዲዮውን ስከፍቱት ላይክ ማረጋይ ዘንጋ ቪዲዮ ሞር ብዙ ሰዎች ጋር እንዲደርስ ያደርጋል ያጀግናል ያበረታል አሪፍ ነው እንዲሁም ደግሞ ከዛ ባሻገር ሱፐር ቻት ሱፐር ቴንክስ ሱፐር ስቲከር በእነዚህ በኩል የተለያየ ማበረታቻና ስጦታዎች ለቻናል የምታበረክቱ እንዳላችሁ አቃለሁ በያላችሁበት ሁሉ ምስጋኔ ይድረሳችሁ ላለው ኮዲው ውድ ቤተሰቦች ከዛ በተቀረው እንግዲህ አንድ ማለትም ፈልገው ውድ ቤተሰቦች ያው ብዙ ጊዜ የእንደዚህ አይነት ስራዎች መጨረሻቸው የመደምደሚያቸው እንደ የደራሲዎቹ እንደ የጻፊዎቹ የፈጠራ ፍላጎት ብቃትና እንደነሱ አሳሳል የሚወሰን ነው ስለዚህ ይሄ ዛሬው ደናንተ ማድረሰው ኢትዮጵያዊ ተዋሳል ላይ የመጨረሻው ምራፍ ነው ምናልባት አጨራረሱ ጋር እንደ ተጠበቀው እንደ ተገመተው ባይሆን በተለየ መንገድ ቢሆን በእንጥልጥል የቀረም ያለ ነገር የሚመስል ነገር ቢሆን ወዘተ እንግዲህ እነዚህ ሁሉ ነገሮች አርናቆትም ከሆነ ስላጨራረሱ ቅሬታም ከሆነ ወይ ግራ መጋባትም ከሆነ ለደራሲው ተሰነው የምናልፈው ነገር ነው ያው ግን ዛሬው ደናንተ ማድረሰው የመጨረሻው ምራፍ ነው ደራሲ ነጻፊ ዘሪሁን ገመቹ ያደረሰንን ማለት ነው እና ብዙ ጊዜ እንግዲህ ያጨረ አንዳንድ ሰዎች ሃፒ ኢንዲንግ የሚወዱ አሉ እንደገመቱት ሲያልቅላቸው ደስ የሚላቸው አለ ባልገመቱት አቅጣጫ አሪፍ ሆኖ ደግሞ ሲያልቅም ይበልጥ የሚደሰቱ አሉ እንዲሁም ደግሞ ትብትብ እንዳለ እንደዚሁ አንድ ቦታ ብቻ አንድ ጥግ ታሪኩን አስቀምጦት ደራሲው በዛው ሲቋጨውም የሚወዱ አሉ እንደየሰው ይለያያል እና እነዚህን መብቶች እንግዲህ ለደራሲው ስለሆነ ያንን ተቀብለን የመናልፍ ነው የሚሆነው መልካም ጊዜ በያላችሁበት መኝላችኋለሁ ውድ ቤተሰቦች ኢትዮጵያዊቷ ሰላይ ምዕራፍ 2 እና የመጨረሻው ምዕራፍ እነሆ ለእናንተ ብያለሁ ሰማ ትዛዝ ሰጪው ድጋሚ አስቆመ ተቀያሪ ትዛዝ ይኖርዮም በሚል ተስፋ በፍጥነት ዞረ እዚህ ሷን መግደል የመንደሩን ነዋሪዎች ትኩረት ይስባል አንድ ሰው ጨምርና ወደ ጫካ ወስዳችሁ በማስወገድ በስርዓት ቅበራት ደግሞ እንዳትዝረከረኩ ምንም ሳይመለስለት ወደ ውስጥ ገባ ጭልጥ ያለ እንቅልፍ ይዞታል ተጠጋትና አስሯ በርከክ ብሎ ተቀመጠ በትኩረት አያት ይቺን ሴት ካያት ቀን አንስቶ በልቡ ፈልጓታል በነፍሱ ተርቧታል ደግሞም በሚገርም ሁኔታ ተግባብቷል በጥቂት ቀናት ውስጥ እንዳጋጭና ታጋጭ ሳይሆን የአማዞን ተፈጥሯዊ ህይወትን ለማርነቅ በእግዚአብሔር ታምራይ የመፍጠር ብቃት ለመደነቅ ከሆነ ያለም ጥግ ተስማምተው በመምጣት አብረው እየተጓዙ እንዳሉ የልብ ጓደኛሞች ብዙ ነገሮች ተጫውተዋል አብረውት ለአመታት ከቆዩት ከአንዳንድ ጓደኞቹ ይልቅ ስለሷ ህይወት ታሪክ በተሻለ ጥልቀት ማወቅ ችሏል ኢትዮጵያዊ እንደሆነች በልጅነቷ እናትና አባቷ ራሳቸውን አጥፍተው እንደተገኙ እሷ ግን በሰው እጅ ተገድሏል ብላ እንደምታምን አንድ ከራሷ በላይ የምትወደው መንትዬ ወንድም እንዳላት ከወንድሟ ጋር የህፃናት ማሳደጊያ ገብተው እንደነበር ከዛም ጎዳናም ወጥተው ለአመታት ኑሮ እንደሚያውቁ ብዙ ነገር ነግራዋለች አንድ የደበቀችው አንኳር ነገር ቢኖር ለኢትዮጵያ ደህንነት መስሪያ ቤት ሰላይ በመሆን ለአመታት መስራቷንና የሰላምም ሆነ የወታደራዊ እውቀት እንዳላት ነው እናም የሰው ልጅ ተፈጥሮ ደግሞ ስለ አንድ ሰው ታሪክ የበለጠ ያወቀን በሄደ ቁጥር በሰውየው በተለየ መልኩ እየተሳብንና እየተመሰጥን እንሄዳለን በተለየ ሰውየው ታሪክ አሳዛኝና በመከራና በአድቬንቸር የተሞላ ከሆነ
በቀላሉ በሰው የተጽኖ ስር መውደቃችን አይቀሬ ነው። ከእንደዚህ አይነት ሰው ጋር ብዙ እየተቀራረብን በሄድን ቁጥር በፍቅሩ የመውደቃችን እድል ለ100% የቀረበ ነው። አሁን ካርሎስ ያጋጠመው ያ ነው። በሐዘን ልቡ እንደተቆራመተች ሚንቀጠቀጥ እጁን ትከሻዋ ላይ ያሳረፈና ነቀነቃት። ማራኪል ላይ ስለነበረች በርጋ ተነሳች። አይዞሽ እንዳደነግጪ ትንሽ ፈልጌሽ ነው አላት። አይዞሽ እንዳትደነግጪ ማለቱ ራሱ አስገረመው። ልክ ቀየ ጸገሬ ዳባ አስተቅፎ ፍቅር ወደምትሰራበት ልዩ ሰገነት ላይ ይዟት እንደሚሄድ ነገር ነው ያስመሰለው። ለጊዜው ሊጠነቀቀላት ፈልጎ ቢያሻትም ከደቆሽ ዋላ እንደምትገደል ስታውቅ በህይወቷ ከደነገጠችው ድንጋጤ መጨረሻው ድንጋጤ መደንገጧ ይቀራል። ቀልጠፍ ብላ ተነሳችና ቆመች። እምነው ጉዞ ልንጀምር ነው አይደል? አይ እኛ ቀድም ነው መጓዝ ልንጀምር ነው። እነሱ ቀስ ብሎ ይከተሉናል። አስፈላጊነቱ ምን ወጋ እንደሆነ ባያውቅም ዋሻት። ታይዘው ሲወጡ ከሱ ጋር የተመደበው ሰው መሳሪያውን በትከሻው አንጠልጥሎ የሷን ቦርሳ በእጁ ይዞ እየጠበቃቸው ነው። ዝም ብሎ እጇን ያዘና ከአማዞን ወንዝ በተቃራኒ ወደ ጥቅጥቁ ጫካ የምትወስደውን ቀጭን የእግር መንገድ ተያዘው። እንዴ ይሄ መንገድ ግን ወደ መጣንበት አቅጣጫ የሚወስድ አይደለም እንዴ? ስትል በጥርጣሬ ጠየቀች። አይ አይደለም፣ ትንሽ ከተጓዝም በኋላ እንታጠፋለን ሲል ድጋሚ አሻት። ከዛ በኋላ ለአስር ደቂቃ ያህል ጫካውም ቁጥቋጦውን እየገፉና ሾና እንቅፋቶች ከፊታቸው እያስወገዱ ወደፊት ከመጓዝ ውጪ በመሀከላቸው ምንም ነገር አልነበረም። ኑሐሚን የህይወት የመጨረሻ ጫፍ ላይ እንደደረሰች ተሰምቷታል። ከቡድኑ ነጥለው ወደ ጫካው እየነዷት ያለው ለሰላም እንዳልሆነ ወዲያውን የገባት፣ በተለይ የካርሎስ መርበትበትና በፊቱ ላይ እየተመለከተች ያለው ሀዘን በጥርጣሪው እርግጠኛ እንድትሆን አድርጓታል። በዛ ላይ ከኋላ ሆኖ የሚከተላቸው ፊቱ የማይፈታው ታጣቂ በጀርባው ባነገተው ቦርሳ አካፋም መቆፈሪያም ሆኖ የሚያገለግሉ ወታደሮች ምሽግ ለመስራት የሚጠቀሙበት መሳሪያ ይዞ በማየቷ ሌላ እርግጠኛ እንድትሆን ያደረጋት ምልክት ነው። አካባቢን ማጥናት፣ ማንኛውንም እንቅስቃሴ በንቃት መከታተል፣ ከዛም የሆናል ትንበያዎችን አስቀምጦ ከቀርቃሩ ለመውጣት የሚያስችሉ አማራጮችን በፍጥነት ማስላት በስለላ ህይወቷ የቀመሰችው ትምህርት ነው። እናም ዝም ብላ መሞት እንደሌለባት ራሷን እያሳመነች ነው። በህይወቷ እንደዚህ መሰል በህይወትና በሞት ቅርቃር መካከል የመውደቅን አጋጣሚ ብዙ ጊዜ ያስተናግዳለች። በአምስት ሰዎች ተከባ ልትገደል ብላ ግማሹን ገንደሳ ግማሹን ገርላ ነጻ ያወጣችበትና ህይወቷን ያተረፈችበት አጋጣሚም ነበር። ከዛ አንጻር ሲታይ ይሄ ቀላል ይመስላል። ምክንያቱም ከሁለት ታጣቂዎች ጋር ነው የምትፋለመው። ካላት ወታደራዊ እውቀትና ልምድ አንጻር እነሱን ገላ ወይ ፌንት አስበልታ የማምለጥ እድሏ ከ50% በላይ ነው። ችግሩ ካመለጠሽ በኋላ ነው። ፊቷ ያፈጠጠው ምኑንም የማታውቀው ቤት ገብታ ቤት መውጣት እንዳለባት ምንም እውቀት የሌላት የአማዞን ጫካ ነው። ጫካ ውስጥ ያሉት አስፈሪና በስም እንኳን ለይታ የማታውቃቸው አውሬዎችና አንድ ጠብታ መርዛቸው እንኳን ሰውነት ላይ ሲያርፍ በሰከንድ ውስጥ የሚያደርቅ ተሳቢ እንስሳትና በራሪ ነፍሳት ጋር ነው። ቢሆንም በሰው ተቦጫጭቆ ከመበላት ከአውሬ ጋር ለመፋለም ቁርጠኛ መሆን ይሻላል። በዚህ ቅጽበት አንድ ታሪክ ስዛላትና ለካርሎስ ልትተርክለት ፈለገች። እኔ ምል አንድ ጣፋሽ ታሪክ ልንገር? እንደሱ ግንዛቤ ሰዓቱ ታሪክ መንገሪያም ሆነ ማዳመጫ እንዳልሆነ ቢያምንም ለእሷ ግን ምናልባት የመጨረሻ ቃላ ሊሆንላት ይችላል ብሎ ስላሰበ እንድትነግረው ተስማማ። ጨቋኝ ገዢ ወይም የሰው ልጅ ከገዳይ ነብር የበለጠ አስፈሪ እንደሆነ የሚያስረዳ ታሪክ ነው። ገባኝሽ? ንገሪኝ። ከአንድ የድሮ መጽሐፍ ላይ ያነበብኩት ታሪክ ነው። በአንድ ወቅት በቻይና ግዛት ውስጥ በምትገኘው በታይ ተራራ ስር በሐዘን ተቆራምዳ አምቧን እያዘራች የምትኖር ሴት ነበረች። የዚች ሴት ታሪክ ኮንፊሽየስ ሰማና አስጠራት። ከዛም አንቺ ሴት ምን ሆነሽ ነው እንዲህ ሐዘን የበላሽ ሲል ጠየቃት። ሴቲቱም በተራራው ላይ የሚኖረው ነብር ባሌን፣ የባሌን አባትና ብቸኛ ልጅን በየተራ እየቀረጣጠፈ በላብኝ፣ በዛ ምክንያት ነው ሐዘን ጥልቅ ሆኖ ብላ መለሰችለት። እሱም መልሶ ታዲያ መላ ቤተሰቦችሽን የበላው ነብር አሁንም በተራራው ላይ መኖሩን እያወቅሽ እንዴት ከአካባቢው ሳትሸሺ ሲል በመገረም ጠየቃት። ሴቲቱም መልሳ ቦታውን ለቅቄ ያልተሰደድኩት ጨካኝ ገዢ የሌለበት ብቸኛ ስፍራ ስለሆነ ነው ስትል መለሰችለት። ኮንፊሽየስም ወደ ደቀ መዛሙርቱ ዞር ብሎ አያችሁ፣ ጨቋኝ ገዢ ከገዳይ ነብር የበለጠ
አስፈሪ እንደሆነ ከዚች ምስኪን ሴት ታሪክ ተማሩ አላቸው። እኔም አሁን እዚህ አማዞን ደን ውስጥ ካሉት አውሬዎች በላይ ጨካኝ የሆኑ የሰው ልጆች ናቸው እያስፈሩኝ ያሉት ብላ ታሪኩን ደመደመች። አልተሳሳትሽም፣ የሰው ልጅ መጨከን ከጀመረ ወሰኑ አይደረስበትም። እኔ የምልህ አሁን ልትገሉኝ ነው አይደል? ጥያቄው አስደነገጠው። ምን ብሎ እንደሚመልስላት ግራ ስለገባው ዝም አለ። አትጨነቅ፣ ግን ያልገባኝ እንዲህ ልትገሉኝ ይህን ሁሉ ቀን እናንተም ከኔ ጋር መንከራተት ለምን አስፈለገ? ትእዛዙ የደረሰን አሁን ነው። ትእዛዙን የሚሰጠው ማን ነው? አለቃችን ነው። ካለበት ቦታ በሳተላይት መገናኛ ነው ከደቂቃዎች በፊት ትገደል ያሉ። ይገርማል። ቆይ ግን ከኔ ጋር ያገኛችሁትን ሰው እየገላችሁት አለ አይደል? ፈገግ አለ። የፊቱን ፈገግታ በቁረጣ የታየችውና ተበሳጨችበት። ምን ነው የሰው መገደል ያስቃል እንዴ? ኧረ በፍጹም፣ እንደውም በተቃራኒው ልቤን ነው የሚሰባበረው። አይ ስትሰቃየው ብዬ ነው። ጥያቄሽ ነው ያሳቀኝ። አንቺ እንድትገደይ ትእዛዙን ያስተላለፈው አለቃችን አሁን አንቺ የምትጨነቅለት ዳግላስ መሆኑን ሳስብ ነው ያሳቀኝ። አየሽ፣ ዓለም በእንደዚህ አይነት ገራሚ ምጸቶች የተሞላች ነች። እርምጃቸውን ገታችና ባለችበት ቆመች። ከኋላ የተከተላቸው ታጣቂ አይኑን አጉረጠረጠ። የጓደኛውም ሆነ የተገደዋ ነገረ ስራ ምንም አላማሩም። ጣልቃ ላለመግባት ነው እንጂ ወሬያቸው አልተመቸውም። ምክንያቱም እሱ ስፓኒሽኛ ተናጋሪ ሲሆን እነሱ እያወሩ ያሉት በእንግሊዘኛ ነው። እሱ ደግሞ እንግሊዘኛ ጆሮን ቢቆርጡት አይሰማም። እንዴ ማለት ከኔ ጋር ያገታችሁት በሌላ ጀልባ ወደ ሌላ ስፍራ ወሰዳችሁት ዳግላስ የእናንተ አለቃ ነው? ማመን ስላልቻለች ደግማ ጠየቀችው። አዎ፣ እሱ የእኛ ብቻ ሳይሆን በሺ የሚቆጠሩ ሌሎች የታጣቂ ቡድኖች መሪ፣ የጫካው ንጉስ እየተባለ የሚጠራ ከፍተኛ ቢሊዮን ዶላሮች የሚያንቀሳቀስ ከፔሩ፣ ኮሎምቢያ፣ ፓናማ፣ ኒካራጎ፣ ጓቲማላ፣ ሜክሲኮ አልፎ አሜሪካ ድረስ እሱ የሚቆጣጠረው የንግድ መስመር ያለው በሶስት በአራት ሀገራት የደህንነት ሰዎች የሚፈለግ ዓለም አቀፍ የኢንተርፖል የተፈላጊዎች ስም ዝርዝር ውስጥ የመጀመሪያው ገጽ ላይ ሰፈረ ታምረኛ ሰው ነው የሚላትም ማመን ያቃታት። እናሱ እንደዚህ አይነት ሰው ከሆነ ለምን ከኔ እኩል አፈናችሁት? ሰውየው መድኃኒቱን በጊዜ ካልወሰደ ከፍተኛ የመርሳት ችግር አለበት። ማለት ራሱንና ማንነቱን ሙሉ በሙሉ እስኪዘነጋ ድረስ ይደርሳል። ከአንቺ ጋር ሊማ አየር ማረፊያ ተገናኝታችሁ ኢኩቶስ እስክታርፉ ድረስ፣ ከዛም ሆቴል ይዛችሁ ስታድሩ ሁሉ የገጠማችሁ ያ ነው። በወቅቱ ችግሩ እንደተፈጠረ ስናውቅ በግል ቻርተር አውሮፕላን እናንተ ወዳላችሁት መጣን። ቀጥታ ሄደን ብናናገረው አላውቃችሁም ሊለን ይችላል። ክርክር በንገጥም ደግሞ ጭቅጭቅ ቢነሳ ትኩረት እንስባለን። እንዳልኩሽ በዓለም አቀፍ ደረጃ የሚፈለግ ሰው ነው። ስለዚህ ሁኔታውን አመቻችተን ማፈን ነበረብን። ለዛ ነው እንደዚህ ያደረግነው። ጥሩ፣ እዚህ ሁሉ ውስጥ ታዲያ እኔ ምንድን ነው ያደረግኩት? ስትል በአግራሞት ጠየቀችው። ከእሱ ጋር አንድ ቀን አሳልፈሻል፣ አንድ ቀን አብረሽው አድርሻል። ስለ እሱ ምን መረጃ እንዳወቅሽ አይታወቅም። መጀመሪያውኑ ከእሱ ጋር ያንን ጊዜ ያሳለፍሽው ዝም ብለሽ በየዋህነት ነው። በውበቱ ተማርከሽ ሴትነት ትሽን ልትሰጭ ነው ወይስ የሆነ የደህንነት ተቋም ያሰማራሽ ሰላይ ነሽ? ይሄ ነው ጥርጣሬ። ታዲያን የምታጠሩበት ዘዴ የላችሁ? አለን። እኔም እንደዛ እንደሚደረግ ነበር ተስፋ ያደረግኩት። በተጨማሪ ከሰውየው ጋር ባሳለፍሽው አንድ ቀን ጥሩ ጊዜ ካሳለፋችሁ ያንን ከግንዛቤ አስገብቶ የተሻለ ውሳኔ ይወስናል ብዬ ተስፋ አድርጌ ነበር። ግን ሁሉ ነገር ካሰብኩት በተቃራኒ ነው የሆነው። ለነገሩ ሰውየው ሁሌ እንደዚህ ነው፣ የመግደል ሱስ አለበት። ጓደኛው በስፓኒሽኛ ያወራው ጀመር። ትንሽ ተጨቃጨቁና ተስማሙ። ምንድን ነው የሚለው? ይበቃናል፣ የምትቀበርበትን ጉድጓድ ትቆፍር ነው የሚለው። ዝም አለች። እዛ ድንጋይ ላይ ተቀመጭ አላት። ዝም ብሎ ሄደችና እንዳላት ተቀመጠች። ካርሎስ አካፋውን ከጓደኛው ተቀብሎና የመቆፈሪያውን ክፍል አስተካክሎ ራሱ መቆፈር ጀመረ። መሬቱን በሚቆፍርበት መጠን የገዛ ልቡም እየተቆፈረበት ነው። አሁን የሆነ ትችን የመሰለች ልጅ ተኩሼ እገላታለሁ ሲል ራሱን ይጠይቃል። እንደዛማ ማድረግ አይችልም ለራሱ ይመልሳል። ግን ደግሞ ትእዛዙን ተግባራዊ አለማድረግ ካለምንም ምህረት ምን እንደሚያስከትልበት በደንብ ያውቃል። በቃ ሞት ነው። ለዛውም ለሌሎች መቀጣጫ በሚሆንበት መንገድ አሰቃቂ የሆነ ሞት ነው የሚጠብቀው። ለዚች ለአራት ቀን ብቻ ለማውቃት ሴት ህልሜንም ህይወቴንም ልሰዋላት ዝግጁ ነኝ? መልሱ ቀላል አልሆነለትም። ጓደኛው ሊያግዘው ወደ እሱ ተጠጋ። ከጉድጓዱ እንዲወጣ ጠየቀው። መሳሪያውን ከትከሻው አነሳና አቀበለው። ወደ ጉድጓዱ ገባ። እየተፈራረቁ ጉድጓዱን ቆፍሮ ለማጠናቀቅ 30 ደቂቃ ያልፈጀባቸው፣ ከዛም የመጨረሻውን እርምጃ ለመውሰድ ዝግጁ ሆኑ። እነሱም ለመግደል እሷም ለመሞት ድንገት ወደ እሷ ሄደና በጣም አዝናለሁ ላድንሽ ባለመቻል በራሴ ያፈራያል ብሎ ጉንጯን ስሞ ብድግ አለና ፊቱን አዞረ። በቃ አንተ አድርገው እኔ ወደዛ ዞር ብዬ ላጨስ ብሎ አንድ እርምጃ ሲራምድ ልክ እንደ ተናዳፊ ንብ ከተቀመጠችበት
تسفنت ارچنا انگتون بجوچو افتر قیزا بلی لاجوا وگوولا یلون شبوت امززچنا گمبارو لای دگنچبت انت بتچي دلمشي اني مانتني مسلك انا ملكامنا جنتل سوغا يگزي اختل لماطرف مفالم بمگددي بطام ازنالو عليچو بزي گزي ولتنيو تاتاقي يازون مساريا بسوات كلقنو بمايگبا قوانقوا يلفلفال اي اتزني من عند البرسوة نساشنت يهونا نقدر مارك بتشال تشال يجالكوا سيسالين أبر يتشال شو نادرك بس إذا قبل له إيش قدني يا مساروم جالس كم تنقره دالة شو بميجا باو إسبانيش قان قان نقره ملا سلات من على بس عمر يالك أنت زازن دي كشف مرة قال شلون نعمله تاكو سبت على كوين أنا لنقركم نقر له سوم قفتو تال جن دسوس ثاني إني لما ترف بمتار نقرون كما بلاشت أنين مسوات مرغون برطال ده زي مرغي مثلان؟ ده لم تدولوني مثلان يال عندهم كما ماكلاتش مقبابا نورايوك ده زينا تاقات عمي فلامتا تتابك انده نبرو ميقابت انقديو عليشنا ببران فتنة شقوطوان كسو جمبارانستا عاكت عيشاون كاييرتشنا تاكوسيج دقامتشو سو يو باكو مبت عينون دافتة تتملكتات كما هال جمبارو دم بولك بولك ايانا مورد جمرة وداو شبرك كبلو ودفيتو تدفع كزام لكا كتشونا فانتقرب لاكو ميج عندي مريت لي تزررو بدمي تهتبو قوادنيون عندي سوان يفرار كاييي غراب مقابات دي كوتشا سالفا بركا كبلو قوادنيون غلبتو اجون ودانغة تلوكو بيوت منورا لمنورون تملكتا موتوال كيشون فتشنا يهياتشون كاوتشا وطا የጎተተ ለኖአሚን ወደ ተቀበረው ጉርጓድ ወሰደውና ውስጥ ከተተው አካፋ አፈሩን መለሰና እንደለደለው ከዛም አዲስ የተቆፈረ መሆኑን እንዳያስታውቅ የደራረቁ ቁጣላቀጠሎችና እንጨቶችን ከአካባቢው እየሰበሰበ አለባበሰና በተሻለ መጠን ከአካባቢው መሬት ጋር በእይታ እንዲመሳሰል አደረገ መሳሪያውን ታጠቀ ከኪሱ ያወጣቸው ንቃዎች የገዛ ኪሱን ጨመረ ማሹ ጓደኛ ይዞት የነበረውን የሷን ቦርሳ ቀበላትና كزام كغوادين او جروا كنبرو يمنغر شانتا تاكامينا لاتشو نقوش باتري كنتلواج دنگايو يتوسنو يتاشاقو مقبوش تي كوفرو باتي نبرونا كافا مرتو ودراس بورسا بمشمر باي فتح فتح باي انيت علاتنا ودفت مقواس جمر وديتنو من نيدو تكال جالش اندي باك اكوال قولنا لك كتيازون لتاكم نقدل لك سلازي بيانس اسكتشالي لماملت ممكرا لبن እርግጠኛ ነህ ራስም ተርን በሌላ መንገድ ይለም ነገርኩሽ ይልቅ ጃንዳን ወዴቃ የህይወት ዋጋላት ምንም ነገር መፈጠሩን ከማውቃቸው በፊት ከዚ በጣም ርቀን መሄድ አለብን መጓዝ አለብን ተከተለችውና ደረሰችበት እንካ ሽጉጡን ወደሱ ዘረጋች ቀና ብሎ በትዝብታ ያያትና አሁን ማን ቾነኮ ያጁ ምንም ሳትከራከር ሽጉጡዋን ውስጥ ከተተችና ቦርሷን አንጠልጥላ ወደ ጥልቁ የአማዞን ምስጥራዊና ትንግርተኛ አደን በደነዘዘ ስሜት ጉዞን ቀጠለች ኮሎምቢያ አማዞን ደን ውስጥ ዳግላስ ኖአሚ እንድትገደል መመሪያ ሲያስተላልፍ የአማዞን ሰርጥ ውስጥ በጀልባው ሆኖ በፍጹምነት ወደሚያዝበት ስውር ኮሎምቢያ ግዛት ውስጥ ወደሚገኘው የአማዞን ማህፀን እየተጓዘ ነበር። የወንዝ ላይ የጀልባ ጉዟቸው ሊያጠናቅቁ አንድ ሰዓት ነው የሚቀራቸው። ከዛ በኋላ ያለው መንገድ የሶስት ሰዓት የፈረስ ጉዞና ከዛ ደግሞ የሁለት ሰዓት የመኪና ጉዞ ይቀርዋል። ባለቤቱ ልጁን በማጠብና ልብስ በመቀየር ላይ ስትሆን እሱ ደግሞ ኮምፒውተሩን ከፍቶ አንዳንድ ስራዎችና መረጃዎችን እያየ ነው። እዛ ጥቅጥቅ ደን ውስጥ የኢንተርኔት አገልግሎት የሌለ ቢሆንም እሱ ግን የትኛውም መንግስት የማይቆጣጠረው የቪፒኤን ካምፓኒዎች የሚያቀርቡት የኢንተርኔት ተጠቃሚ በመሆኑ የትኛውም ስፍራ በፈለገ ጊዜ ያገኛል። እናም ላስፈላጊ ሰዎች ምስጢራዊ መልእክቶችን ለመላክ አሰበና ኢሜሉን ከፈተ። ካራት ቀን በፊት የተላከለትን መልእክት ከፈተው አድራሻውን አያውቀው ፎቶዎችና ቪዲዮዎች ናቸው ግራ በመጋባት አስቀድሞ ፎቶዎችን ከፈታቸው ድንጅዝን ያለው አንድ ሸኮሌት የሰውነት ቀለም ያላት ሞዴል መሳይ ወጣት ሴት ላይው ላይ ተንጠልጥላበት በፈገግታ ደምቃ የተነሱ ፎቶ ነው ከሷ ፈገግታ በላይ
السلاي يتايي نبرو فغكتانا السلاي بزامت انت لطفوبات من نساتون يقرمو فوتوان ايتو جرسانا فيديون كفتو لجيتو ايو راتشنو عدامتو السمسوان تكتلو بكو يتاحشو من يالدستن ياندوننا السوام يدرغي چلتن تببرنا تلقو لتا يزر زر سيامس اقناتي تايال سونتون ورر رادرغو ودياو ساتلايت سلقونا نسان نامدو ولا هلو حسابين كجر يلو لجيتوان دات قرلوات باكال فلقات هلو على النازقو فوتوننا فيديون كاي يبوهلا يونو يونو نگروش بامرو بوغ بلجي يالو ودتو وستاو كمشتي يتجمرو متو كسواغا باسال لفو عندكن جيغوات عمد استنياساو عدرقاو نبر بوغتو عند نسو منم شنكيلي لبت تران ناسا زانيين قلساب نبر نامبت عم تاسب اللتن دا نبر تزيلو عال قلسنا توا سول مرة دا تاسا ينبرو طلتن انديت ستن كباكبون دا نبر تزيالونو بونت الصح سول ما تمد بونا كالتلوكو يتسطات شيتن كوابتون በቀላሉ ሊገላትና እንደማንኛውም ተራሰው ሊያሶ ጉዳት እንደማይፈልግ እርግጠኛ ነው ወደሱ የተጫጫዋሁም ይመጡትን የሚስቱንና የልጁን ኮቴና ድምጽ ሲሰማ ኮምፒውተሩን አጠፋና ዝግጁ ሆኖ ተበቃቸው ጀመር ውስጡ ግን እንደተረበሸና እንደተተረማመሰ ነው ተንቀሽቀሽው ደሞ ገለዋት ቢሆንስ ብሎ ራሱን ጠየቀ ተፈላጊ ቦታ ስለደረሱ ጀልባው ወደንዙ ዳርቻ ቀረበችና ቆመች ላፕቶፕና መገናኛ መሳሪያውን ሻንጣው ስከተተ የሱ ብቻ ሳይሆን የሚስቱና የልጁ ንቃ ያዘው ሻንጣም ዝግጁ ሆኗል በዝግጁ ናችሁ አው ተዘጋጅተናል ተባለ ድምጹን ከፍ አድርጎ ተጣራ ከጋርዶች ውስጥ አንዱ ተንደድሮ መጣ እነዚህ ሻንጣዎች ይወረዱ የሚል ትዕዛዝ ሰጠና ልጁን አንስቶ አቅፎ ወደ ጀልባው በረንዳ ተጓዘ ሚስቱ ኳላ ተከተለችው ጀልባው አመልቋን ጥላ ቆማለች ከጀልባው ሙሉ ለሙሉ ለቀው ምድር ላይ አረፉ ከአምስቱ ታዳቂዎች አንዱ ከጀልባው ካፕቴን ጋር እዛው ሲቀር አራቱ ሻንጣቸውና መሳሪያቸውን እንደያዙ ተከተሏቸው ያምስ ደቃ መንገድ ወደ ውስጥ እንደገቡ 10 የሚሆኑ ሌሎች አስፈሪ ያለባበስና አስፈሪ ትጥቅ የታጠቁ ሰዎች ሶስት ፈረስ ይዘው ተጠብቋቸው ነበር ሻንጣዎቹና ሌሎች ቃዎችን በአንዱ ፈረስ ጫኑና በአንደኛው ፈረስ እሱ ልጁን እንዳቀፈ ሲወጣ በሌላው ፈረስ ደግሞ ባለቤቱን አሳፍሩና ግማሾቹ ከፊት ለፊት ግማሾቹ ታጣቂዎች ኳላ አጅዋቸው ጉዟቸውን ጀመሩ ያንድ ሰዓት ጉዞ ከተጓዙ በኋላ አንድ መንደር ደረሱ መንደሩ በነሱ ቁጥጥር ስር ያለ በመሆኑ የሞቃ አቀባበል ተጠበቃቸው ገና ከፈረስ አርፎ እንደወረዱ ነበር ልጁን ለናትየው ሰጥቶ የሳተላይት ስልኩን በመያዝ ዞር ዞር ብሎ ይደወለው እሺ እንዴት አደረጋችሁ ልጅቷን ይዛችሁ ጉዞ ጀምራችኋል አይደል ያላሰብነው ነገር ተከስቷል ብሎ ያላሰበው ድንጋጤ ላይ ከተተ ምንድነው የሆነው በሚያምባረቅ ድምጽ ጠየቀ ሁለት የቡድናችን አባል መድበን ወደ ጫካ ወስዶ እንዲያስወግዷት አዘን ነበር አንተ ከደወልክ በኋላ ግድያውን ለማስቆም ሁላችንም ወደምትገደልበት ጫካ በሩጫ ነበር የሄድነው እና ሞታ ደረሳችሁ አለ ባዘና በጸጸት ስሜት እሱ ቢሆን ጥሩ ነበር ማንንም ማግኘት አልቻለም በብዙ ፍለጋ አዲስ የቀብር ቦታ አገኘንና ጉርጓዱን ከፍተን ስናይ ከኛው አንዱ ነበር ግንባሩን በጥይት ተመቶ ሞቶ የተቀበረበት ምን ማለት ነው ከመካከላችን ከዳተኛ ነበር ካርሎስን ታቋል አይደል የራሱን ጓደኛ ገለው በመቅበር ልጅቷን ይዞ አምልጧል ሲል የሆነውን ነገረው ልጅቷ በመትረፏ ደስ አለው በካርሎስ ግን ተበሳጨ ሁለት ምርጫ ነው ያላችሁ የገቡበት ገብታችሁ እሱን እዛው በመድፋት እሷን ሳንቹዋሪ ድረስ ማምጣትና ለኔ ማስረከብ አለበለዚያ ሁላችሁ ምርስ በርስ መገዳደል አለባችሁ ብሎ ግንኙነቱን አቋረጠ ወዲያው ልጁንና ሚስቱን ሲጠብቃቸው ወደ ነበረችው ቻርተር አውሮፕላን ላይ አሳፈረና ስሙ ከሁለት ጠባቂዎች ጋር አንድ ላይ በማረክ ተሰናበታቸው ልጁና ሚስቱ በቋሚነት የሚኖሩት በሌላ አያል ሀገር አሜሪካ ራሳቸውን ደብቀው ነው ለስድስት ወር አንዴ ወይም በአመት አንዴ እየመጡ ይጠይቁታል አሁን ቀጥታ ቻርተር አውሮፕላን ነው የኮሎምቢያ ዋና ከተማ ቦጎታ ካደረሰቻቸው በኋላ እንደማንኛውም ሀገር ለመጎብኘት እንደመጣ ቱሪስት መስሎ በመረጡት ዓለም አቀፍ አየር መንገድ ተሳፍረው ወደ አሜሪካ ይመለሳሉ ማንንም ያለም አቀፍ ሽብርተኛ ወይ ዳግላስ ቤተሰቦች መሆናቸውና እሱን ጠይቀው እየተመለሱ መሆናቸው አያውቅም
أوروبلانوا مدر لك فنتوان وده سمين أكتر جازورا يا أمازون تكتك دننا يا أمازون تمزمز وونز زك زك أي أيش تفت لكش أن داغلاسم جزيلا باكم ودي أوبك الروبوت صوص مكينة وشوس قبونا كتتابك أكا وست لوست ياشو لكو لك بميوس لأتشو راسات شو بك أدادو منغد وده ساين شواري قزو جمرو كولومبيا أمازون دن وست نوهامين نا كارلوس أمس ساعت يالمن مرفتنا من كرافافني تغوازوت بكانم ساهاي با أمازون وست اتن تقللو تيغزو فزافو چنكرنج افسان تكا ودى مريت فمدرس ايهون اللاتم ما تاسيون دغمو لچرقو عبتام كبار سرانو ميهون بباس بازي مكنيات بما تايد اللم بكانم كفتن يهي ليالو باتري سايد تبكا موما قواز اداغا چننا بكاللالو لادغا مياق أهون معرفة لبني مثلين يالي مشالها لبلانو؟ أهلتشو بزالنا بدك مادمس أو أهون يتوصن يراك نحكي مثلين يالي بايهون لاليتون عرفن نقات لي بمولوها كم قزوحكي نكتل على أهلاتنا تسمام كتالي يقول رتج قزوفو قندسر ما قزقز جمارج من يسرشنو مريت لي كما كامت كتالو الشعلنا لبيهينو أزي أمازون مبرت لي مريت لي تهزن أنتم بمتنية تنشل دي لمن جاغوار منا من فرتين السوم عند نجارن كذاب لكن تكاكن مرزا ما نفساتوش ناتشو مسفرت لما سالي امازون شرري سونت سين تكيت كاچاري تشيش وي كبوچه كاچيش بكتتا راشل لموت ما زجاجيت ما جمبر يلبش بتام برتوكونش عند ساعات بتشا نو متنوريو مرزون اركسو كموت يميادنش منم ماينت باهلاي مونه زمنه مدانيت يلم ناتشي شرريت بقطر عند درجه نو مفرت فراتشون وده السوام مقابابات انا من الدادرق ستل تايقاتش لستنيان ميشل زافنو مفلق يالبن بلو عينو تشون باكاوي ودارلوت بزوف زافوش باتريون بمابرات ممرت جمرا كزام او يهنية تشالنو هنده هنده تارقنو زيلي منو طو انده من موتاتنو مكيس بكبد بكبد يسيهوت كمكدل بلاي كبدم بنگه گرو دنگه تاليچ سكاون ازال السواب تاقفرو مكابر اكاوا بيس لونو نگران ستو على ورم سو مگدلو نكو فلگي ويم كالا لونو لين مسلين دي چانكو نينا يموت شرق قده هنو بنيكونو اكو نيس منالكو يهم يهوتنا يمو تقلنو كزي دن با عوري سايبلو بنفسا سايندفو بسلام وطن يخونا منغستي مكو تاترو تنشي يم بيهون كتما ويم مندرو ستسكنگابا يهوتنا يموت شرق لين دون اندات زنگي بي بورساشي لنشتنينا لموت اتتغاجي اني قوالو اني دقف شالو يتو سنقزي عندما السوالكنا تكشوالي ان تلتلتشن بورسا قبلتشو تقبلات كان تلتلو بورسا قا عندلي بكني تكشو درغو ان تلتلو بقرا تكشوالي كلاش عالا صابر جمو تنفاشو سدكنا لموت اتتغجونك كأني قروانا سكدمك وقبوانيزا دقفات بجوچوا قربي اللون قرنش افتن ترار تيازكنا ግራግሯን አስከተለች እንደዛ ያለች ወደ ላይ መንቀሳቀሷን ቀጠለች እሱ ከስሮ ነው ተወደቅ ይሁን በሚል ስጋት በጭንቀት እየተከታተላት ነው እንደፈራው ሳይሆን እንደውም ይበልጥ አንርምጆ ወደ ላይ ከፍ ባለሽ ቁጥር ይበልጥ እየፈጠነችና በራስ መተማመን እየታየባት መጣች ለመተኛት ምቹ ነው ብሎ ያሰበበት ቦታ ስትደርስ በቃሽ እዛው ጠብቂኝ አላት እሱም በእፎይታ ወደ ላይ መውጣት ጀመረ እሱ ከልጅነቱ ጀምሮ የብዙ አመት ልምድ ስላለው ዛፍ መውጣት ለሱ በመድር እንደመራመድ ቀላልና ተራ ነገር ነው ስሮ አደረሰና ከጎኑ አቆጭ ብሎ የሷንም የሱንም ቦርሳ ካንደኛው ቅርንጫፍ ላይ አሰረው ሳሪውም እንደዛው ተለጠለውና በፎይታ ደገፍ ብሎ ተቀመጠ ካልተመቸሽ እግርሽን በቅርንጫፍ ማከላርግና ጭንቅላትሽን እኔ ላስደግፍ አላት እንዳላት አደረገች እንቅላቷን ድረቱ ላይ ለጥፋ አረፍ ስትል የልብ ምቱ ድውዱታ ተሰማት ልብ ግን በጣም ይመታል እንቺን መሰለሽ ጠይ መልአክ ድረቴ ላይ ተኝታ የልብ ምቴ በጭምር ነበር የሚገርመው አይገርም የዛሬን ያርገውና አለቃም በሰላሙ ቀን ጠይ መልአክ ብሎ ይነበር
እንደዛብ ማለት እንኳን ተሳስቷል ማለት አልችልም የሱም ልብ እንደኔው በውበትሽ ደንዛ ነበር ማለት ነው በዚህም ጣር ለሆነ ተቀልዳል አይደል በጣር ላይ ሆንሽ በመጮት ላይ ልብሽ ጉዳይ አይደለም እኮ ከተነካ ተነካ ነው በሲውል ውስጥም ሆነ በገነት እጅ መስጠቱ አይቀርም ይሁንልሽ ውሃ አለቀች እንዴ ስትል ጠየቀች ውሃ ጠንቷት ብቻ ሳይሆን የጀመሩትን የወሬ ርሳቅጣጫ ማስቀየርም ስለፈለገች ነበር የሱ ልብ አታውቀውም የሷ ልብ ግን በዚህ ጊዜ ነፍሷን ለወንድሟ ስትል ከማትረፍ ውጭ ሌላ ተልእኮ የላትም እጁን ወደ ተንጠለጠለው ቦርሳ ሰደደና ኮዳውን አውጥቶ ሰጣት ክዳኑን ከፈተችና ተጎነጨችለት መለሳ ከርና አቀበለችው ወደ ቦታው መለሰ አሁን ሽት ነው ያለነው ያማዙን ጥቅጥቅ ደን ውስጥ ነው እሱማ ያየሁት ነው ሀገሩን ነው የጠየቅኩ ብራዚልና ኮሎምቢያ ድንበር ላይ ነን እንዴ ወዴት ነው ይሄድን ያለነው ወደ ብራዚል ወደ ኮሎምቢያ ወይም ወደ መጣንበት ወደ ፔሩ ምን ነው ነበር መሰለኝ አይ ያንንም ማድረግ አልመረጥኩም ከፔሩ ኮሎምቢያ ሜክሲኮ አልፋ አሜሪካ ድረስ ሰውየው በብዙ ሺህ የሚሆኑ ሰዎች አሉት በየደረስንበት ሁሉ ታዳኞች ነው የምንሆነው ይሄኔ ሁሉም እኛ በደረስንበት ቀጨም አርጎ ወይ በህይወት ካልሆነ ደግሞ ራሳችን ለነሱ በማስረከብና ደለብ ያለ ሽልማት ለመቀበል ቋምጦ እየጠበቀ ያለ ብዙ ነው ብራዚል ሰሎ አይ ብራዚል ተጽኖ በጣም ይሳሳ ነው በዛ ላይ አሁን እየተጓዘን ያለ ነው ወደ ግዙፉ ጥቅጥቅ የአማዞን ደን ነው በቀደም እንደነገርኩሽ 60% የአማዞን ደን ያለው ብራዚል ውስጥ ነው ወደዛ ጠልቀው ይገባሉ ብሎ ማንም አያስብም ገብቷል ብሎ ቢያስብ እንኳን ያን ሁሉ ደን ሰንጥቀን ካውሮች ከተናዳፊ መርዛማ ነፍሳት ተርፈን በህይወት የሆነ ቦታ እንደማንደርስ እርግጠኞች ናቸው ስለዚህ ወደዚያ ይፈልጉናል ለዛ ነው በጣም ከባዱ መንገድ የመረጥኩት በህይወት እንዲሳካልሽ አንዳንዴ ቀላሉ መንገድ መምረጥ አዋጭ አይደለም ፈገግ አለችና አሳምነህኛል ግን አንተስ ከፊታችን እንደ ፓሲፊክ ውቅያኖስ የተዘረጋውን አስፈሪ ጥቅጥቅ ደን ሰርቫይቭ አድርገን ህይወታችንን እንደምናተርፍ እንዴት ልታስብ ቻልክ ቀደም በነገርሽን ታሪክ ነው የትኛው ታሪክ የሴትዮዋ ጨካኝ ንጉስ ያለበት ግዛት ውስጥ ከመኖር አዳኝ ነብር ያለበት ጫካ ውስጥ መኖር እንደሚሻል መምረጧን የነገርሽኝ ጥሩ ተማሪ ነህ አዎ ጥሩ ተማሪ ነኝ በዛ ላይ በሶስት ነገሮች ያግዙናል ብዬ አስባለሁ እስኪ ንገረኝ እነዚህ ሶስት ነገሮች ምንድን ናቸው አንደኛ እዚህ አማዞን ደን ውስጥ ግማሽ እድሜን አሳልፌያለሁ ስለ እጽዋቱና እንስሳቱ ባህሪ ጥሩ የሚባል እውቀት አለኝ የትኛው እንስሳ አደገኛ እንደሆነ የትኛው እጽዋት ለየትኛው አይነት በሽታ መድኃኒት እንደሆነ አውቃለሁ እሱ ሁለተኛውስ ሁለተኛው ሰው ያለበት አካባቢ ስንደርስ ብራዚል ላይ ስለሆንኩ በቀላሉ ከሀገሬ ሰዎች መግባባትና እርዳታ ማግኘት እንችላለን በዛ ላይ ከሁለት የሀገሪቱ ቋንቋዎች በተጨማሪ ፖርቹጊዝም እችላለሁ አውቃለሽ ብራዚል ብሔራዊ ቋንቋ እንደ ፔሩ ስፓኒሽ አይደለም ፖርቹጊዝ ነው ለምን ስንት ቋንቋ ነው የምትናገረው ሰባት ጥሩ እሺ ሶስተኛውስ ሶስተኛው ከዚህ አደገኛ ጉዞ በህይወት ተርፎ ለመውጣት ዋናው አስፈላጊ አድቫንቴጃችን ያንቺ ጀግንነት የመፋለም ብቃትና ቅልጥፍና ነው እየቀለድክ ነው በፍጹም ስትፋለሚ እኮ ልክ እንደነበር ነው ኢንተርፖ ነው ወይስ አይ ነው የምትሰሪው እንደ ቀልድ አስመስሎ በውስጡ ሲያብሰለስሉ የቆዩን ጥያቄ ጠይቃት ዝም አለች በደቂቃ ትንፋሽ ወሰደችና አንተም አለቃችሁን ለመሰለል በሆነ አካል ተቀጥሬ ተላኩ አይነት ሰላ አድርገህ አምናሃል ማለት ነው በፊት ፈጽሞ አላመንኩም ነበር በህይወቴ ሁሉ ላሲዝ ይችል ነበር ጠዋት እዛ የቆፈርነው ጉድጓድ ጋር እንዴት እኔን እንዳገትሽኝ እንዴት ሽጉጥ እንደነጠቅሽኝና ጓደኛዬንም የገደልሽበት ብቃትና ቅልጥፍና ካየሁ በኋላ ግን እነሱ የጠረጠሩት ትክክል እንደሆነ እርግጠኛ ሆኛለሁ በጣም ከፍተኛ ወታደራዊ ስልጠና የወሰደና የረዥም ጊዜ መስክ ፍልም ያለመምድ የሌለው ሰው ካልሆነ በዛ ብቃት በመጨረሻ ሰዓት የሚፋለም የለም ስለ ወታደራዊ ስልጠናው ምናምን ትክክል ነው እኔ ግን ለኢንተርፖል ምንም ሲአይኤ ምናምን ከምትሉ ጋር ምንም ግንኙነት የለኝም አለቃን ያገኙት እንደማንኛውም ተራሶ በአጋጣሚ ነው አለቀ ዝም አላት የተናገረችውን እንዳላመናት ተሰምቷታል ግን ደግሞ እሱን ለማሳመን ከዚህ በላይ ዝርዝር ጉዳዮችን ልትነግረው አልቻለችም እሱን ከዚህ በላይ ትመነው ወይስ ይቅርባት መወሰን ተቸግራለች ደረቱ ላይ እንደተጋደመች አይኖቿን ጨፈና አሳውስ ገባች በትዝታ ወደ ምስኪን ሀገሯ ተመለሰች እንዴት ለመጀመሪያ ጊዜ ከጎዳና የሆነ ራሳቸው እንዳላቀቁ ነው ትዝ ያላት ከ15 ዓመት በፊት ኢትዮጵያ አዲስ አበባ
منتیجاتشو که کماندر رو بیرون داد تو کت تا تندر درو فی تلفیت اگنیت کافی نبرد بود. ولت تو میرین دازو استادشام یا کسب کسب لبرکات دیک او چالنگگر با یاراساتشو یا رواسالفو. وندمی تیزن بیون رو یونه نگر یادرگو بنیال بیچ بتن سگچی نبر. وندی تکال جالشندی تیزن بیون رو کو ولت تاچن میونه نگر میادرگو. وافیلا لولو لیگر فنشلو نبر. او کالو گن آنی چلو هلو آنتن گم بات آمیم محل علیشو آهن یهونی مثل اسمبر یه بلال زد جرب آور نه یه کسل سون نتون بمن آوایی یه زگن نالات آیتی آن دانی نه دی نکور متمسی یه دیکات الله کندم میش مونی زنگاشوندی لمانی یه مون سرچین بسکیت ات نکنه بزوجان زدم خواهیم تنل آو استور نگرند آو ترونو دگاق ما اندین سرچین یا سرچ اندی بزوج بر بتكفلم بات آمده سلی نبر اسکی مجبوری سرانه بتن کاری سه وقتی نکستن. اران وامین دی آو آهنم یه چیلی جا الان میشه تو ماله نه؟ دلم بیینو مامنات. ولی اجوا چی سو با مامن من اتصرف. یک بار. کنات بسته کار مانو نمیسو مامن الفلگن. علیش. با کات کوچی شندالشون لش. آونی سه بک فین نو تا. کبزو دفن بروش معکل. آن دنات علامت و رمزا. یولت تلس لاس سیساب. لاستن اگر جست اچو. حسابون کرد تنامل سونامه تلات. امس برتی پاس کمد اچلات. نه اولی در رگ چونایی نه فجع گله. من تو گلفت آل. انجام مقدار رسانیج. اینی آل بر لسه و بتی پمال کسانی سات کو. هی مجمع رک انتاریک اچن. آلچو. اسوس سوناتشنو. سان ناسه و تاریک مسرای جمر مالش. بگرمی تا تیگات. آه یه سرام مسالی. بازی گزی و دبیرند آچو تامل سو زودتری میکنم تو بس ترب دنگایله گونه لگون تا کم توال یانون اون لبر با کیسه چه چکای زو بزوب زو و تای دو زنامالتی یه شالو زمک کمت علنا بر باشم لمسالی فیلمی بگفت و فیلم مایت یاولت تو مرچانه بر کالونم نات نابات آچو مکابر گهیدو زاری سر رو تناسب دنگای جیب دو لی نگر آچو چلو نبر گن علادر رو گذم مکنیت هچو مسراک نصف فلگا و دکوامی و تاچو ستمت آن دت تا چونو نگرگن بکلالو یا مسراک دوکا لیس مال چالم بطوری 6 ساعت یتکمتو اسکسم 9 ساعت علتن کسای کسوم نبر وندمی اچیل جابر تنالش مسلی نوامی تنگرچو سنبوستو یاسلاش سلی نبر و نگر سلی نبر لسلس سباله کال لمن لذارشگن سلت یکات یون دم متهت کارش چه؟ گودیو که تفس عملات لمن بلا متهولت شبر ملود فتن هلش. گدیلش من دزات تاریم تنش این دبکات. آیا نیروگو متارگونو میوسلی؟ تو هات ولت شبر بلا نالبر؟ آیا هون مارت تاریگو سلاد؟ آیا هون بایون سوستن کوای هون علالشین؟ باندی نیت سمام ماچو. باکتون دوم باستی منو سدستش ویسمنت شیبال کوادیال کنابر. گنی اصلا یه لمع برتر تاتن ن. سروام بامورال دن سرالاتینجی. اندام متکفلن تاک نبر ولش. نه تمام ساعت مدام یالشینو، آن دزانونی یاسب کرلوت، نیتاسس کرلو مسلی، علیش، نه اول بهتونو گرگرات جابا، مکعجت یوم مرشم دیسی، بوست و علقوم قوم، ادی علق بانیم دوم تیو، ای یا چوت متاش مسلی، علیش کمانگر مارو یه تقوه چو، نه اول بدست آفنت زو کت کمّت ابّت تنست قوم، اونا دیش نه دی، یه تالیش، سرونی زا وده تاشو گوته تا دگام یاس کمّت اچو. ارشیم نو کوچه بندی من دیروز دزی مل سف سف نه تو مسئله چندی تامل لوسو کوچه هن نگریش نبر کو سوان دلی لوسو ایر لیچم ات کارم بیش نبر بکاش افن زگایی کار بچنو زم مال نه ولی تو ماینو چه چون یا کل چرله چو سرای چو سکت درسی تا بکوان نبر مسرای کند در رسید چو بزم تا ما کلا چو سک سک آگه بتات کم مت اچنا اشی تو چو چو دیتون الله چو منم نگرندم مات تو کنات تا یک اچو جمر آدرگان اندالشی، با اسکم تان اندالشی. لیابرا رالله تو مکاره. نوامین کوستار اندالش. کاریم بر ریزش متشن؟ ستل دایه کچه. اندیتی بر رویتی دبنال. میام مرا سراغ بتکل مسرات اچن تارگا کتنا کسولت ستنالش. بلیم متلیا رگا گات مکاره. اتفرم دی بتکل دسرانو ما گنا درونی وکچو. بنوامین گر مسراکم مونچون دموع دنه گاتو. نا اول نسکال نگرواتن دی تاکالش ولال تحسب دشالی سرال جبانو مسراکه دنگت اچو ولی جن تو عایم رو سل نت سلت دم ممتشنو کوی ماو کان دی تاکش سلت ایکات
نگرشن هلکو اکاون زاس کمتر سو آنچی زیونش زابو میسرانو لود مکاتاتلو از کمتر دوتان آنچی سویو مکاتاتن چه مرشلی آبای اون رو سیتم اچی فتیش لکوتان دیتی تنمر آنگن ارکاتان دستانو مانو ابرار رشلات مسرح کیسه گبر چنای تا تفاوت رو به موتات یه همون سوستی شیبر اند شیبرون دارشو سلاس دستاتشین بونس نوشی بلا جوال از کمتر آلات که دکمتر چوب تنستاتشنه ناولن به فکر چنکلاتون به منک نکات بلا تلاجی تا چیلیچ مسرح مچنوم تو مچو چوک بلو تیگات از آن کوکر بیت مسنده کورس متقابل زین کنن نگات وات متعلو علیچو دست بلوت اگا بزی شالون دات کاری علاج اشی الکرم علیچو نه که یه تو تصورچ مسرح کن باینو چوس کمچ ارشاوشنگ تو وده تو سیزور ست چاتم بر یکو ترش نبر بچه زبطن نا بگرمی تام بزم متامی کتا تلاج جمر چه ارسا چنا او تو که کلی سست شبرن ای گرمم گن منم داس گرمو سلال گبات منو بلا تا یکا چو قدم ازا کافی لاستانا گا دو امس بر تیپ ستش اون دگمو لنگا اندی شبر چماری تا ستن اسو سی گرمان اونه تن اون شی منه نرگ اسکزاری ارگانو من نکونی لاند نگر نرگ علیچو حسابو دنگتنو بایم را بلی چالو اسو حسابو چو لمس مات بگو گو تی تبک جمر من دنو تی الگا تا کاری تن ندر من گرا گبو اندیت حسابو چو سلتا گرمان በቅጽበት ስበት በመታመጣቸው አስደንጋጭ አሳውቹ ለም እንደተደመመባት ነው ማብራራቷን ቀጠለች አው ይሄ ሁሉ ብር ይዘን ለምን እዚህ አፈር ላይ እንተኛለን ሻወር ወስደ ንጹህ አልጋ ላይ አንሶላ ገልጠ ከላይ ንጹህ ብርድ ልብስና አልጋ ልብስ ደረበ ግድግዳና ጣሪያ ያለው ቤት ውስጥ መተኛት አላፈቀም በጣም እንጂቲ በጣም ናፍቆኛል ግን እውር ገና አይኑ እንደበራለት ምርኩዙ እንደሚጥል እኛም እንደዛ መሰል አላት ግድ የለም ይምሰል በልተነስ تازه و دلش برکت تبلو دمی گنجیم بس سفریدو. متوکی اصلا نبرد چو نه ادیمی اچو گناه چور کابمونو من منکوا برو بینو رد چو بیرگو مکره کل لالون الله چو. گنی نسوم بتری نوامی با کل لالو تصفام متکورت لی سلالونش لی لازه دیزه یدچ. لالگا کفلوات چه ماریم صبر ستو یا سبوتن لالگا گین تو باسو بت منگر لما در چالو. یام کس سبوت بلای تلک دستان نه لفظم نتیت اگر کاتا گناه سفر چو. ناول به تو عتنه بر نوامین اغلب لبو کبی روی زواتی ات او زیکاسه کسات وندمی دکمو من حالا تندش بنتیم بلا لام منو نبر من دنو لایت و ملو دنیت شهر نه درشو علت گمش نیت کل دهلند اندینت میچو کفر نال گوست سلساسوس کن به تکاتی بتنیا راسو علت گم تتل یونت یه متاسبونه گرچ انده دا کونه من چه گره لو بره لن زاری ماتم دگه من نداره لن الگ بالات انت لیش ایم چوت لمده وده گودانه چنه علم من لسن بلنده تا چه گره سگاتو انت نفسه چه انده لتن نگره چاره چو براسو از ساوست ایه بکلی اللو تمسا سیسم میت سلاله لن من اللو دزا گودانه بانم من لسی میل اسم بانم من لس دسی لنگه لمانی میم آن تولو نید مسراک متن ده تاتن آلات من دنو بتاتن اسم چه گره لو ببسو چه تا یک چو اندی کورس گزارش شلو بیاد تلو کو آم بتا تام برون نسخته نمی مسلات تا کجا من آلیج ساکت چن نه یون لیش بلا به من نسات کفلو لک آمنگر جمع ری چلته سوم بد استا کوالات کتلات مادره چوی نبر و سفراسی درسو گنان دسات کروب نبر نسرا کل مانیت گن اسکول سات متبک نبر ربات چو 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 سلام ناتچو مثلا مده سلام تو تکلا کل چاچو آلن آلن سلام نش اندی کویش علت نور باله اند قبل اینه یک ویوت ستل مل سه چلید اندی باله لش اندی بدن گات اینا بکاری تا تیجا آلن گنس اوايلو لیلا بال کاغنیو افتو آلن آو متفاوتش شل اندی فتو استاری من انتل تا گفته نو نوامین بدن دیتا یه گچ اسکاری کتاب بکچینی نه آگا باتل ارد ابک حلو حالا چه بفرگ تا تمولتا؟ بذار تبرگ اسم نوآگارلو. آنتاس کتاری کوسوات هرچیلچ. نوامین چه ابشاتی نگری تنگاریچو. ناول اندام بساجت بلو. آنچه دمو تا من بکا تارجیم من چگرلو. آن نید. کورس نبلا. حالا. آنی میمت آتلو کورسونو. بلا عتای زویدو.
እስከ 3 ሰዓት ድረስ እዛው ቁርስ ቤት ሲበሉና የባጤ ቆጡን ይያወሩ ሲጫወቱ ነው የቆዩት። ከዛ ድንገት "ኛውና ሞታ አብራችሁን ተደላችሁ?" ስትል ጠየቀቻቸው። "የት?" ኖአሚ በተለመደ ጥርጣሬ ጠየቀቻት። "እሱ ሚስተር ነው ስነረስ ታውታላችሁ." "እሺ እንዴ?" ናውል በግብዣው ተስማምቶ ከመቀመጫው ቀድሞ ተነሳ። ምስራቅ እየፈገገች ኖአሚ እየተንጫጫች ከኋላ ተከትለው ተያይዘው ሄዱ። ቀጥታ ታክሲ ተራ ነበር ይዛቸው ሄደችው። ወደ ስታዲየም ተሳፈሩ እና ጎተራ ታክሲ ውስጥ ገቡ። መጨረሻ ሲደርሱ ወረዱና በእግር መጓዝ ጀመሩ። በዝምታ ወደምትወስዳቸው እየተከተሏት ነው። ቀጥታ ወደ ኮንዶሚኒየም ነው ይዛቸው ሄደችው። አንዱ ኮንዶሚኒየም ውስጥ ይዛቸው ገባችና በደረጃ እየወጡ የመጨረሻው ፎቅ ላይ ወደሚገኝ ክፍል ይዛቸው ገባች። ቁልፍ ከኪሷ አውጥታ ከፈተች። ቀድማ ገባችና "ግቡ" አለቻቸው። ግራ በመጋባትና በመደንገጥ ተከተሉ አገቡ። የሚያምር ቤትና የሚያማምሩ ዕቃዎች ያሉበት ባለ ሁለት መኝታ ክፍል ቤት ነው። ሳሎኑ ማከል ወለል ላይ ቆሞ በመገረምና በመደነቅ ዙሪያ ገባውን እየተቆለጨለጩ ማይቀጠሉ አለፉና ሶፋው ላይ ተቀመጡ። "ተስማም ዘናጭ ቤት ነው። የድሮ ቤታችን ይመስላል። ያንቺ ነው እንዴ?" ናውል ባርናቆት እንደተሞላ ጠየቃት። "አይ የወንድሜ ነው። ታስሮብኛል ያልኳቸው ወንድሜ ነው እንዴ? ታድሎ?" "ምን ታድሎ ትላለህ? 5 ዓመት እኮ ነው የተፈረደበት። ገና እስር ቤት ከገባ 6 ወር ነው። ቢያንስ ከ3 ዓመት በላይ እዛ ይኖራል." "ያሳዝናል." "አዎ ያሳዝናል። በሉ ዘና ብሉ፣ ሱቅ ደርሼ መጣሁ" ብላ ቴሌቪዥኑን ከፈተችላቸውና የፈለጉትን ጣቢያ መቀየር እንዲችሉ ሪሞቱን አቀብላቸው ወጥታ ሄደች። ኮቴዋ መራቁን እርግጠኛ ከሆነች በኋላ "አልሰማልከኝ እንጂ እኮ ነግሬ ነበር" ነበር ያለችው ኗሚ። "ምኑን ላይ ነገርሽ?" "እቺ ሴት ማፊያ ነገር ነች። ያት እስኪ በየቀኑ አንድ አዲስ ነገር ታሳይናለች እኮ በቃ እና ምን አገባል? ለእኛ እኮ ደጎናልናለች። የሸከከኝ እኮ እሱ ነው። ለምን ደጎነችልን? ለምን አላማ ፈለገችን? በቃ ዝም ብለህ አትንሰፍሰፍ ደግሞ አንተ በጥንቃቄ ተከታተላት። በምትናገረው ነገር ሙሉ በሙሉ ባያምንም ከእሷ ጋር ጨከን ብሎ መከራከሩን ስላልፈለገ "እሺ እንዳልሽ" አላት። ወዲያው ምስራቅ በኩርቱ ፌስታል ሙሉ የቤት አስቤዛ ገዝታ መጣችና ፍሪጅ ውስጥ ትጠቀጥቀው ጀመር። ካርሎስ ከጥልቅ እንቅልፍ ባኖ ሲንቀሳቀስ ነበር። እሷም ከጥልቅ ትዝታዋ ባና ከሀገር ቤት የቆየ ታሪኳ አሁን ወዳለችበት ነባራዊ ሁኔታ የተመለሰችው በዛ ድቅድቅ ሌሊት በአማዞን ጥቅጥቅ ደን ማህፀን ውስጥ የተንጠለጠሉበት ግዙፍ ዛፍ ቅርንጫፍ ላይ ከአንድ ጉብል ደረት ላይ ተለጥፋ መገኘቷን ስታስበው ታምር የሚያስብል ሆኖ ነው ያገኘችው። ደቡብ ኮሎምቢያ የአማዞን ደን። ዳግላስ አንዶር ከራቀበት የግል ግዛቱ ሲመለስ ፍጹም የሆነ ደስታን የተሰማው ከመኪናው ወርዶ የቅጽር ግቢውን አፈር እንደረገጠ በውስጡ ጎዶሎ የነበረው ኃያልነቱ መልሶ ሲሰርግበት ተሰማው። አፉም በደንብ ከፈተና አየሩን ወደ ውስጥ ምጎ በመሳብ በአፍንጫው አስወጣ። አሁን ያለበት የግል ግዛቱ የሆነው እንደ ቤተ መንግስቱ የሚያው ስፍራ 10 ሺህ ካሬ ላይ ያረፈ ቅጽር ግቢ፣ ወደ ሰሜን አቅጣጫ ጠጋ ብሎ በ1 ሺህ ካሬ ሜትር ላይ ያረፈ ግዙፍ ባለ አንድ ፎቅ ህንፃ ሲኖር፣ ህንፃው ከመሬት በታች አንደርግራውንድ ቤት ሲኖረው ሙሉ በሙሉ መግቢያው በጀርባ በኩል ሚስጥራዊ መሽሎኪያ ሆኖ የተዘጋጀ ነው። በውስጡ 20 የሚሆኑ ሳይንቲስቶች ከነረዳቶቻቸው ደከመኝ ሰለቸኝ ሳይሉ ያለ እረፍት ይሰሩባታል። ምናልባት በዓለም ግዙፍ የተባለው የኮኬን ቅመማ የሚካሄድበት የተሟላ የላብራቶሪ እቃዎች የተተከሉበት በየወሩ 100 ኩንታል ኮኬን ተቀምሞ ተመርቶና በተለያየ መጠን በጥንቃቄ ታሽጎ በኮሎምቢያ፣ ፓናማ እና ሜክሲኮን በመሻገር በአሜሪካ የሚገባበትና የሚሰራጭበት እስከ አውሮፓ የሚዘልቅ ሰንሰለት ያለው ውስብስብ ስራ ነው። ኮኬኑ እዛ ደርሶ ከተሰራጨ በኋላ ከሽያጩ የሚሰበሰቡ ረብጣ ዶላር ለሁለት ተዋናዮች የድርሻቸው በማከፋፈል የቀረው ረብጣ ድርሻ ለዳግላስ ተመልሶ የሚመጣበት አሰራር ነው ያለው።
داغلاس لزي كوكين مرتي ميهونون يا كوكازاف مرتي ميهاجنيو ازيو هون كالة بتايزو كالة متوشي اكبابي كاري متر يرشا مريتنو كاريو 60% جن كاكبابي بقرب ركعت لاي بامازون دنوستم هون كزاو تيتابتنو بميهاجنيو كغلساب مونا كبودن امراتوش غا بفترو نغد سمنت سبسبنا غرلتون ياموالال ይህንን ጥሬ ቃውን ከእርሻ ቦታም ሆነ በክፍያ ከመሰበስቡበት ቦታ የሚሰበስቡ እንዲሁም የቢዝነሱም ሆነ የሱ እንደነት የሚጠብቁ ግደሉ ሲላቸው የሚገሉ ሙቱ ሲላቸው የሚሞቱለት በሽዎች የሚቆጠሩ ታጣቂዎች አሉ። የህንጻው ግራውንድ ላይ ደግሞ አታች ቤዝመንት ውስጥ ለሚሰሩ ሳይንቲስቶችና ዋና ዋና የታጣቂ አዛዦች መኖሪያነት ያገለግላል። ከላይ ያለው የመጀመሪያው ፍሎር ግን ለዳግላስ የግል ቤተ መንግስቱ ነው። አንድ ግዙፍ ሳሎን 30 ሚሊዮን መኝታ ቤቶች ከ5 በላይ ቢሮዎችና በአጠቃላይ ከ50 በላይ ክፍሎች ከነቅንጡ ቃዎች ያሉበት ዘመናዊ ቤት ነው። እዛው ቤት ውስጥ ዳግላስና አንድ ወንድና ሁለት ሴት አገልጋዮች ብቻ ናቸው የሚኖሩበት። ከዛ ውጪ ሱኖርም አልኖርም ሳይፈቀድለት ወደዛ ህንጻ ለመውጣት የሚደፍር ሰው የለም። ካለም በዳግላስ ጥይት ወይ ግንባሩ ይፈረከሳል ወይ ደግሞ ደረቱ ይነደላል። ሌላው የህንጻው ጣሪያ ከላይይታ እንዳይስብ ሙሉ በሙሉ አረንጓዴ ሳርና ቋጥኝ መሰል ተክሎች እንዲለብስ ተደርጎ ሙሉ በሙሉ ይታው ከአማዞን ደንጋ እንዲመሳሰል ተደርጓል። የዳግላስን ወደ ቤቱ መምጣት አስመልክተው በሰልፎ ነው እንኳን ሰላም መጣቀባበል ያደርጉለት እየጠበቁ ያሉት ታጣቂዎችና ሌሎች ሰራተኞችም ቀላልና አጭር ሰላምታ ሰጠና ቀጥታ አንደኛ ፎቅ ላይ ወደሚገኘው መኖሪያ ቤቱ ሄደ። ወደ ዋንኛ መኝታ ቤቱ ነው የገባው። አሁንም ያቺ ጠፋች የተባለችው ኢትዮጵያዊት ሴት ባይምሮ እየተመላለሰች ነው። እሷን እንዳገኙት እስኪያበስሩ ድረስ ተረጋግቶ ስራውን በስርዓት መስራት እንደማይችል ገብቶታል። ደህነቱ የተጠበቀ የመገናኛ ስልኩን አወጣና መልሶ ላንቲኒያ ወደሚገኙ የሱ ሰዎች ደወለ። እሺ አዲስ ነገር አለ? ሁሉም ሰው አሰማርቻለሁ። ሁሉንም ሰው እስካሁን አዲስ ነገር አላገኘንም። የልጅቷ ቃዎች አሉ? ሲል ያልጠበቀው ጥያቄ ጠይቀው። የእጅ ቦርሷን ይዛ ነው የደችው። የልብስ ሻንጧ ግን አሁንም እኛ ጋር ነው። ውስጡ ምን አለ? እኔ እንጃ እስካሁን ከፍተን አላየነው። ከፈተው። እሺ። ከተወሰነ ደቂቃ ዝምታና መተረማመስ በኋላ ሻንጣው ተቆልፏል እንዴት ላርክ? የሚል ቃል ተሰማ። አንተ ጀዝባ ከኔ ስራ አለመሆን በጀ እንጂ በዚህ ጥያቄ የተነሳ ግንባርን ነበር ምን እንደለ። በጩቤ ሰጠከፈተው። አንባረቀበት። እንዳለው ከጎኑ ሻንጣውን ጩብ ያወጣና የኗሚ ሻንጣ ከጎኑ በኩል ቦትርፎ ከፈተው። ውስጥ ያለውን ቃ እንዳለ ወለሉ ላይ ዘረገፈ። ቀሚሶች፣ ጂንስ ሱሪ፣ ፓንቶች፣ ጡት ማስያዣ፣ ማስታወሻ ደብተር። በቃ ይሄ ነው? በብስጭት ጠየቀ። አው ቆይ ሌላ አንድ አይፓድም አለ? አው እንደሱ አይነት ቃ ነው የምፈልገው። ከፈተው እ ብሎ ለመክፈት ሞከረ። አልሆነለት። አበራውት ግል ከፍቶ አልቻልኩም ፓስወርድ አለው። በቃ አሁን ምን ተነስና ለሊቱም ተጉዘ ወደኔ ይዞና ጧት ከንቅልፍ ሲነሳ አይፓዱን ካላገኘው ሟሽነ ወቀይነን አለና ስልኩን ዘጋው። ታጣቂው ወዲያው ነበር ጊዜ ሳያባክን አይፓዱንና የቦተረፎን ሻንጣ መልሶ ሰፍቶ እቃዎችን ወደውስ በመመለስ ይዞ ካካባቢው ገበሬ አንድ ፈረስ ተውሶ ዳግላስ ወደሚገኝበት ሳንቹዋሪ ሽምጥ መጋለብ ጀመረው። ዳግላስ ጧት በጠበቀው ሰዓት አይፓዱ ደረሰው። እዛው የሱ ሰራተኛ ሆነ የኮምፒውተር ባለሙያ ሃክ አስደረጎ ፓስወርዱን ከሰበረ በኋላ ውስጡ ማይጀመር የፎቶ አይነት እርቃኗን የተነሳችውን ጭምር ቪዲዮዎች አብዛኞቹ ፎቶዎችም ሆኑ ቪዲዮዎች በሱ አድሜ አካባቢ ካለው ጧት ጋር አብራ ስትስቃልያም አለው ላይ ተንጠልጥላበት አዝላው ወይም አዝሏት የተነሱት ወይም የተቀረጹት ነው። ፍቅረኛው እንደሆነ እርግጠኛ ሆነ። አይፓዱን ከኢንተርኔት ጋር አገናኘና የተላኩላትን ብዙ መልእክቶች ተመለከተ። ግን በማያውቀው ቋንቋ ስለሆነ መረዳት አልቻለም። ወደ ጉግል ጎራ ብሎ የኢትዮጵያ ብሔራዊ ቋንቋ ምን እንደሆነ ጠየቀ። አማርኛ የሚል መልስ አገኘ። አማርኛ የሚባል ቋንቋ መኖሩን ራሱ አያውቅም ነበር። የሀገሬው ቋንቋ እንደሆነ ተረድቷል። አሁን በጣም ነው የተገረመው። በደቡብ አሜሪካ ያሉት ሀገሮች አሰበ። ፔሩ፣ ኮሎምቢያ፣ አርጀንቲና ብሔራዊ ቋንቋቸው ስፓኒሽ ነው። ብራዚል በፖርቹጊዝ ቋንቋ ነው የምትገለገለው። ኢጎና እንግሊዘኛ ነው። እንደዛ ያለ ይቀጥላል። ቢያስብ አንድም ሀገር የራሱ ቋንቋ ብሔራዊ ቋንቋ አድርጎ የሚጠቀም ሊያስተውስ አልቻለም።
حسابون تو نا جوجل ترانسليت كفتو ملك تو چون كوبي پيست ياد رگه كامارن ياو دنگلزن يابا مكاير لما ردات مكرا بات آمني تغرمو ياو لو ملك تكون دموان دن برنا سواب متفاتوان نارشوا لياغن يندال چالبا مجنك بترگا غامي گزي لاكلات ملك تنو فكرا نوانو بلو ياسابو وندم مامونو سياو كدسالو بزي متان مي تساسابو نا يمي وادد وندم منا اهتو منو راشوم تترات ترا يسوني راسون وندم منا هتو چاسابنا በማከላቸው ያለው መግባባትና ፍቅር መዝኖ ፈገግ አለ። በዛ ቅጽበት ያላሰበው ተንኮል በአምሮ ብልጭ አለበት። እቺ ሴት አምልጣ የመንግስት ተቋም ያለበት አካባቢ በህይወት መድረስ ብትችል እንኳን ስለሱ ምንም እንዳትናገር ከዛም አልፎ መልሳ በፈቃዷ እጁ እንድትገባ ማድረግ የሚያስችል ዘዴ ነው የመጣለት። በጣም ደስ አለው። በጥንቃቄ አስቦ ቆንጆ ይመለ ያዘጋጀ ኢትዮጵያ ለሚኖረው ለኑአሚን ወንድም ኑአሚን እሱጋ እንዳለች አስመስሎ ከፎቶ ጋር በማያያዝ እቱን ማግኔት ከፈለገ ጉዳዩን ለማንም ሳይናገር በሚስጥር ሹልክ ብሎ በአስቸኳይ ወደ ደቡብ አሜሪካ መምጣት እንዳለበት ገልጾ ላከለት። መልስ እስኪመለስለት የኮኬን ቅመማውና የምርት ስራውን ለማየት ወደ ቤዝመንት ተጓዘ። አዲስ አበባ ኢትዮጵያ ናኡል የህቱም መጥፋት በተመለከተ እስካሁን ምንም አይነት ተጨባጭ የሆነ መረጃ ከመስሪያ ቤቱም ሆነ ከውጭ ጉዳይ ሚኒስቴር ያገኘ አይደለም። ምስራቅም ሳምንቱ ሙሉ የሆነ ነገር ለማግኘት የተሻላትን ሁሉ እየጣረሽ ቢሆንም እስካሁን ስለመሞቷም ሆነ በህይወት ስለመኖሯ ምንም አይነት ፍንጭ ልታገኝ አልቻለችም። ዛሬ ግን ቤቱ ቁጭ ብሎ በእንባ እየታጠበ ማህበራዊ ሚዲያዎቹን እያየ ባለበት ሰዓት በኢሜል አዲስ አይነት መረጃ ደረሰው። መልእክቱ ሲነበብ እህትን በህይወት ማግኘት ከፈለክ ለየትኛውም መንግስታዊ ተቋም መረጃ ሳትሰጥ ወደ ፔሩና ወደ ትምትመጣበት 50000 ዶላር በሳምንት ውስጥ ይላክልሃል። ማናቸው ለምንድነው ይሄን መልእክት የላኩልኝ ብለ ሌላ ምርምር ውስጥ እንዳትገባ እንደዛ ከሆነ ግን እህትን ታጣታለ ብሎ ከቱ ፎቶ ጋር ያይዞ ተልኮለታል። ወዲያው ስልኩን አነሳና ደወለ። ያው ወደ መከረኛዋ ምስራቅ ጋር ይደወለው። ምስራቅ እህቴን እንዴ ምን ሆነች ምን ሰማ? አሁንኑ መገናኘት አለብን። እንዴ የት ነህ? እቤት ነኝ። የለምጣ ቆይ እኔ እመጣለሁ እዛው ጠብቀኝ ብላ ስልኩን ዘጋችበት። በተቀመጠበት ሆኖ እስክትመጣ ይመጠበቅ አልቻለም። ቤቱን ለቆ ወጣና ግቢ ውስጥ መንጎራረር ጀመረ። ማን ነው የሚቀልድብኝ? ጥያቄውን ጠየቀ እንጂ መልስ ማግኘት አልቻለም። ደግሞ ቀልድ እንዳይባል ፎቶ ከሀገር ውስጥ የተነሳ ፎቶ እንዳልሆነ ያስታውቃል። የለበሰቻቸው ልብሶች ራሱ ከሚያውቃቸው የሷ ልብሶች ማከለ አይደሉም። ከዛ ከሄደሽ በኋላ የገዛችው መሆን አለበት ሲላሰበ ከደቂቃ ጥበቃ በኋላ የውጭ በራፉ መጥሪያ ተንጣረረ። ሰራተኛዋ ለመክፈት ከሳሎን ስትወጣ ተንደርድሮ ቀደማትና ሄዶ ከፈተው። ምስራቅ ነች። በራፉን በደንብ ከፈተው መኪናዋን ወደ ግቢው አስገባች። እንዳቆመችና ከመኪናው እንደወረደች ክንዷን ይዞ የጎተተ ወደ መኝታ ቤቱ ይዞ አገባ። ሰራተኛዋ ሁኔታውን በገረምታ ያያየች በድንጋጤ እጇን ባፏ ከርና ወደ ስሯ ተመለሰች። መኝታ ቤት እንደገቡ ቀጥታ ላፕቶፕ ወዳለበት ቦታ ነበር ይዟት ሄደ። ላፕቶፑን ከፈተና ኢሜሉን እንድታነበው ዞር አለላት። አንበባና ፎቶን አይታ እስክትጨርስ መኝታ ቤት ውስጥ እየተንጎራደደ በጭንቀት ተጣጥሮ ይጠብቅ ጀመር። ምንገርም ነው? አው ከመገረምም በላይ በጭንቀት ልፈነደልሽ ነው። አሁን ምንድነው እናደርገው? ቆይ እስኪ መጀመሪያ የመልክቱን ትክክለኛነት እናረጋግጥ። እንዴት ማረጋግጥ እንችላለን? እንደማሰባለችና ከለበሰችው ጂንስ ሱሪ ኪስ ውስጥ እጇን ሰዳ አንድ ፍላሽ አውጥታ ላፕቶፑን ለሰካች። ምን ያደረክሽ ነው? አንድ ዋናው መስሪያ ቤት የምንጠቀምበት ሶፍትዌር አለ። ቆይ በትክክል ኢሜይሉ ከየት እንደተላከም ያሳየው ሶፍትዌር ነውና እሱን እንይቀይ። ያማ ከተቻለ ጥሩ ነው። ኢሜይሉ ከየት እንደተላከ ካረጋግጠን እህቴም የት እንዳለች እናረጋግጥ ይሆናል። በደስታ ዘለለ። በጣም እድለኞች ከሆን ነው ግን አማተሮች ከሆን ነው እንደዛም ያደርጉት። ሶፍትዌሩን ጫነችና ኢሜይሉን ከፈተች። አስሶ ውጤቱን ሲያሳውቃት ለደቂቃዎች በዝምታ አስተሳሰለ ቆየች። ምን አገኘሽ? ሁለት ነገር ነው ያገኘሁት። ምንና ምን? ኢሜይሉ ተላከው ከዛው ነው የሚካለችው በደቡብ አሜሪካ ነው። አሪፍ ነው። መልክቱ የውነት ነው ማለት ነው። አው መሰለኝ። እሺ ሁለተኛውስ?
ይህ ሶፍትዌር አሁን እያሳየን ያለው ኢሜይሉ የተላከበት ቦታ ማለቴ ነጥቦችን ነው የሚያሳየው። ለምሳሌ ከአዲስ አበባ ከሆነ ቀበሌውን ሳይቀር ያሳያል። ናይሮቢ ከሆነም እንደዛ። እና አሁን ደቡብ አሜሪካ የትኛው ሀገር የትኛው ከተማ ነው ቆይ መልእክቱ የሚያሳየው? አይ ችግሩ ያ ነው፣ ሰዎቹ ፕሮፌሽናል ሳይሆኑ አይቀርም። ነጥቦቹ እንግዲህ በሀገሪቱ ባሉ ሶስት ሀገሮች ውስጥ የተለያየ ቦታ ላይ ነው የሚያመለክቱት፤ ብራዚል፣ ፔሩ እና ኮሎምቢያ። የሚገርም ነው። ቆይ ከቴ ምንድን ነው የሚፈልጉት? የኢትዮጵያ መንግስትን አምርሮ የሚቃወም አሸባሪ ቡድን እዛ አካባቢ ይንቀሳቀሳል እንዴ? ምናልባት በእናንተ ስራ እህቴን የመስዋዕት ጭዳን አድርጋችኋት እንደሆነ አደራ ሲል ሰሞኑን በአእምሮ ሲጉላላ የነበረውን ጥያቄ ጠየቃት። እስካሁን ከእኛ መስሪያ ቤትም ሆነ ከውጭ ጉዳይ ሚኒስቴር ከዛም አልፎ በአካባቢ ሀገሮች ካሉ የእኛ ኤምባሲዎች ባጣራነው መሰረት ከእኛ ስራ ጋርም ሆነ ከሀገራችን ጋር ምንም የሚያገናኙ ነገር የለም። እንደውም አንድ ያለው ጥርጣሬ አማዞን ደን ጥሬ እቃ የጎማ ተክል እየመነጠሩ ለፋብሪካቸው ጥሬ እቃ በማጋበስ ዶላር የሚዝቁ ኩባንያዎች ስብሰባውን ያዘጋጁ የዓለም አቀፍ የተፈጥሮ ጥበቃ እንቅስቃሴ ሴሚናሩ ላይ በከፍተኛ ሁኔታ ሲቀነቀን የነበረው እንዴት አድርገን በደኑ ዙሪያ የሚንቀሳቀሱ አውዳሚ ካምፓኒዎችን አደብ አሲዘን ከአካባቢው እስከወዲያኛው እንዴት እናስወግዳቸዋለን የሚል እንደሆነ ሰምቻለሁ። እንደዚ አይነት ቅስቀሳና እንቅስቃሴ ደግሞ በዶላር ጡንቻቸው የፈረጠመውን እነዛን ከደኑ ተጠቃሚም ሆኑ ካምፓኒዎችም ሳያስቆጣ አልቀረም። እንደኔ ጥርጣሬ ግን ምናልባት ከካምፓኒዎቹ አንዱ እንቅስቃሴውን ለማኮላሸት በቅጥር ነፍሰ ገዳዮች አጋቾች ቀጥሮ የሚያስደረጉት ሊሆን እንደሚችል ነው ያልሹ ሊሆን ይችላል። ለጊዜው ግን እሷን ለመፈለግ እስካልረዳን ድረስ የተጠለፈችበት ምክንያት ምንም አይረባንም እኛ። ለማንኛውም አሁን ሳስበው በኮምፒውተሩ ላይ ኢሜይሉ የተላኩባቸው ያልሻቸው 20 ቦታዎች እኮ ብዙ አይደሉም። የውጭ ጉዳይ ሚኒስቴር ከተባበረን በአካባቢው ያሉ ኤምባሲዎች የየሀገሩ መንግስት ትብብር ካገኙ 20 ቦታዎች ፈልጎ ማረጋገጥ በሁለት በሶስት ቀን የሚሰራ ቀላል ተግባር ነው። አዎ ባልኮስ ማማለው እነዚህ 20 ቦታዎች ልክ እና አዲስ አበባ፣ ሐዋሳ፣ መቀሌ፣ ድሬዳዋ ምናምን አይነት ከተሞች ቢሆኑ ቀላል ነበር። ግን እነዚህ 20 ቦታዎች በሶስት የተለያዩ መንግስታት በሚተዳደሩ ሶስት የተለያዩ ሀገራት ውስጥ በሚገኙ በአማዞን ጥቅጥቅ ደን ውስጥ ሳይኖርበት አይኖርበት በማይታወቁ ቦታዎች የተበተኑ ምልክቶች ናቸው። ገባ እንዴ? እንዴት አድርገው ነው ምስራቅ አፍሪካን ከሚያክል ደን ውስጥ አንድ ሰው ፈልጎ ማግኘት የሚቻለው ነው? ተስፋ ቆርጦ በቆመበት ግድግዳውን ተደገፈና ቀስ እያለ ተንሸራተተ። ወደ ወለሉ ወርዶ በቂጡ ዝርፍጥ ብሎ ተቀመጠ። አትልፈስፈስ፣ ጠንከር ብለን መሆን ስለሚገባው ነገር ብቻ እንነጋገር። ምን የሚሆን ነገር አለና እንነጋገራለን? በዚህ ምድር ላይ አንድ አለችኝ የምላት እህቴ እንዲህ ባለው ሁኔታ አጥቻት እኔስ በህይወት መኖሬ እንዴት እቀጥላለሁ? አይዞ ማሚ፣ እንደዚህ ካሉ ብዙ አደጋዎች ሰርቫይቭ የማድረግ ልምድ ያላት ልጅ ነች። ደግሞ በምድር ላይ ያለች እሷ ብቻ አይደለችም፣ እኔም እኮ ስላለው መሰለኝ አሁን በዚህ በሀዘን ወቅት አጠገብ ያለሁት። እሱማ እውነትሽን ነው እኮ። በል ተነስና መልስ እንመልስለት። ከተዘረፈጠበት ተነሳና ወደ እሷው ቀረበ። ምን ብለን ነው ምን መልስለት? ያልከውን አደርጋለሁ፣ ለማንም ሳልናገር ያልከው አገር ድረስ እመጣለሁ። ግን እህቴ በህይወት መኖሯን በምን አውቃለሁ? አንድ ማረጋገጫ ስጠኝ ነው የምትለው? አዎ እንደዛ ብንለ ይሻላል አይደለ? ወይ ተጨማሪ ፎቶ ወይ ቪዲዮ ይልክልናል፣ ወይ ደግሞ በስልክም ሊያገናኘን ይችላል። እንደውም በቃ ራስ ጻፊው እንደማሰብ አለችና ጻፈችውና ላከች። መልስ እስኪመጣ ለመጠበቅ ተያይዘው ወደ ሳሎን ሄዱ። ለሁለቱም የሚጠጣ ቢራ አቀረበና እሱን እየጠጡ በትካዜ በስልኩ ካሁን ካሁን የሚላከውን ኢሜል መጠበቅ ቀጠለ። ከሶስት ሰዓት በኋላ ተጨማሪ ፎቶ ተላከላቸው። እነሱ ያላወቁት እነዛ ፎቶዎች የተመረጡት ከኑሐሚን ስልክ ውስጥ በፔሩ ቆይቷ በተለያየ ጊዜያቶች ከተነሳችው ውስጥ የተመረጡ መሆናቸውን ነው። ከፎቶ ጋር አጭር መልእክት ተልከዋል። ባቀረብንልህ ሀሳብ ከተስማማ ምኑን አሳውቀን ይላል። ምን አሰብሽ? ከምስራቅ የተሻለ ሀሳብ ለማግኘት እየተመኘ ጠየቃት። ምርጫ የለንም፣ ተስማምቻለሁ ብለን ላክልናቸው እንዳለችው አደረገ። በመልእክታቸውም የጉዞ ሰነዶቹ እንዲያዘጋጅ፣ በሶስት ቀን ውስጥ አስፈላጊ ገንዘብ እንደሚላክለት፣ ሙሉ ስሙንና አስፈላጊ መረጃዎች እንዲልክ፣ ነገር ግን ይህ ሚስጥር ሌላ ሶስተኛ ወገን ለመንግስት አሳልፎ ቢሰጥ ነገሮች ሁሉ እንደሚያከትምላቸው፣ ከዛ በኋላ እህቱን በዚህ ምድር ዳግመኛ የማግኘት እድሉ እንደማይኖረው በመግለጽ በልፍጠን ይል ነበር። አነበብሽ አይደለ? አዎ አነበብኩት አለችና ከተቀመጠችበት ተነሳች። ምን ነው? ልሄድ ነው። ልሄድ ነው? በእንዲህ አይነት በተሰባበርኩበት ሁኔታ ላይ እንዴት ነው ጥለሽ የምትሄጁ? ጎረምሳ ተረጋጋ እንጂ፣ ይልቅ ራስን ለረዥም እና አስቸጋሪ ጉዞ አዘጋጅ። እኔ እጅ ለጉዞ አስፈላጊ የሆኑ ፓስፖርትና ቪዛዎች ላዘጋጅ። ታውቃለህ እነዚህን የጉዞ ሰነዶች በአሁኑ ጊዜ
بس الدستور است مغنيت هيتشال ني دمو كسامنت باندس غيزيوس مغنيت علبي لذي دمو ديقاوش سلاباكن كاونو يالنين هايلنا مسمرلو تتقمي ماساكات ماشال علبي من طلال نغورمسا تندردر هيدنا تتمتمبات سوام جوچوان بانغتو زوريا تمتمتشاچو چمك ادرغات انشي سلالشين يوليم دستنيالي زلالم بقفلس منور منيوتي بتام نو مود علا غورمسا ترغاغا كزي بالي كاوران ديا منطنيا علچنا كقفوتا فزو قومبت بيتوانا زوروتا يدچ ببوززو عينوچو بسست يايات بحسابو شنيات كسوس كمبوالا بالماقف يا حوالا استلالا فيوتش اماكاينت 50 شي دولار تلاكلت يالطبقو نغر نبر برو سيدرسو نغرو سيريس اندونه سو بتشا سايون مسراقم تگنزبچ ሁለቱም መመለስ ያቃታቸው ሄውሉ አጋቾቹ ይሄን ሁሉ ኢንቨስትመንት እና ጥረት የሚያደርጉት ከሷ መንፈልጎ ነው የሚለው ነው የሱንስ ወደ ፔሩ መመለስ ለምንፈልጉት በተለይን ጥያቄ ካንደበቱ አውጥታለ እሱ አትንገረው እንጂ ምስራቅንም በጣም ነው ያሳሰባት ናኦል ገንዘቡ እንደደረሰው ካወቀ በኋላ እንቅልፍ ሊወስደው አልቻለም ሰዓቱ ገፍቶ ከሌሊቱ 6 ሰዓት ሆኗል በተኛበት አልጋ ላይ እየተገለባበጠ በትዝታው ደዋል ወደ ልጅነታቸው ተጓዘ مسراك سنات ወዳጅቱ ከጉዳና አንስታ እንዴት ሰላይ እንዳደረገቻቸው በዝርዝር ተዛለው ከ15 አመት በፊት مسراቂ ወንድሜ ቤት ነው ብላ ከጉዳና አንስታ ጎተራ የሚገኝ ኮንዶሚኒየም ቤት ቆሰደቻቸው በኋላ ከዛው ቤት ሳይወጡ ሁለት ወር ሙሉ ቆይተው ነበር በሶስተኛው ወር ግን ማታ አራት በልተው ቴሌቪዥን ያዩ ያለ ድንገት ሪሞቱን አንስታ ቴሌቪዥኑ አጠፋችና ፊት ለፊታቸው ቁጭ አለች እህትና ወንድም እርስ በርስ ተያዩ የሆነ ነገር ልትነግራቸው እንደሆነ ገብቷቸዋል ግን የጠረጠሩት በቃ እስከዛሬ ለሁለት ወር በመቾትና በድሉት በወንድሜ ቤት አንዶራቸዋለሁ ካውን በኋላ ግን ምትኖርበት ቦታ ፈልጉ ትለናለሽ ብሎ ነበር የጠበቁት ይሄን ጉዳይ እሷ አቤት በማትኖርበት ጊዜ ያነሱ ተዋይተውበታል ለዛ ነው በፍጥነት የሁለቱም ልብ የመጣው ንጆሽ በጣም እንደሞዳሽ ታቀመጨ አይደል አው ነው ቃል እኛም ኮ በጣም ነው ድሻለን ሲሌ መለሰላት ናውል ነበር ኖአሚን ግን ይሄን ቤት ለቀው ቆጡ በኋላ ምን ማድረግ እንዳለባቸው ስታሰላስል ነበር ዳግመኛ ወንድሟን ይዛ ወደ በረንዳ ለመመለስ ፈጽሞ ፍቃደኛ አይደለችም ትንሽም ቢሆን የራሳቸው ቤት ተከራይቶ መኖር እንዳለባቸው ከወሰነች ሰነባብታ ነበር ለዛም ኪራይ ቤት ፍለጋ የሚሆን ገንዘብ ለማግኘት ደግሞ ማንኛውም ስራ ለመስራት ፍቃደኛ ነች ለወንድሟ ስትል ብትሰርቅም ብትገልም ግድ አልነበራትም ምስራቅ ንግግሯን ቀጠለች ያላች ምን መሰላችሁ እንደኒ ዘላለም እዚሁ አንድ ላይ እንዲ የተሳሰብን በፍቅርና በደስታ መኖር ብንችል ደስ ይለኝ ነበር ግን ያው ታውቃላችሁ አይደል ቀጥታ ወደ ጉዳዩ ገብታ ማለት የምትፈልጉን ፍርጥ አርጋ ማለት ባለመሽዋሏ ሁለቱም ላይ ጭንቀት ፈጠረ ኖአሚን ፈጠናልችና ይገባናል እስከዛሬ ስለተንከባከብሽና በዚህ ሁኔታ እንድናገግምና ስለወደፊታችን እንድናስብ ስለደረክሽን ባሎለታችንሽ ግን ወንድሜን እዚህ ወደ በረንዳ መውጣት ደሞ አልፈልግም ከቻልሽ ለኛ ምቱን ትንሽ በተከራይተን መኖር እንድንችል አግዢ ማንኛውንም ያገኘነውን ስራ በመስራት የቤት ክራዩን በመክፈል ራሳችንን ማኖር አቀተን እቤት ካገኘን ነገ ተነጎዲያ እንይደል አንቺ አታስቢ ምስራቅ ፈገግ አለች እንደዛ ማለት አይደለም እኔ እንደምታዩት እዚህ መኖር ብቻዬን ቤቱም ሰፊና ለሁላችንም ይበቃል እዚ ከኔ ጋር በመኖራችሁ ነው በጣም ተጠቃሚ ነው መሆኑ እናንተ ሳትሆኑ ደግሞ እኔ ነኝ ሞር የምጠቀመው ግን ለእናንተ የወደፊት ህይወት ሲባል የተለየ መንገድ መከተል አለብን ሁለቱም ስሜታቸው ይበልጥ ተነቃቃ የምትላቸው በፍጹም እየገባቸው አይደለም አልገባንም አለሽ ነው አሚን ያው አብረን በቆየንባቸው ጊዜያቶች በተናጠልም ሆነ አንድ ላይ በተጫወትናቸው ጨዋታዎች ወደፊት ምኞታችሁ ህልማችሁን ለመረዳት ችያለሁ ለምሳሌ የኖአሚን ዋናው ህልም የወላጆቻችሁን በግፍ የተነጠቀ ቪላ ቤትም በሆነ መንገድ ማስመለስ ነው የናውል ደግሞ ሀብታም ሆኖ እህቱን መንከባከብና ምንም አይነት ችግር እንዳይገጥማት ማድረግ ነው ተሳሳትኩኝ አይ ትክክልሽ አረ ትክክልሽ ስለዚህ ምኞታችሁን ለማሳካት ምን ያህል መስዋዕትነት ለመክፈል ፈቃደኛ ናችሁ እኔ ሙሉ አዲስ አበባን ማቃጠል ካለብኝ አቃጥላለሁ አለሽ ነው አሚን እኔ ማደርጋለሁ መለሰናል አንድ ሰባን ማቃጠል አይጣበቅባችሁ
ناتت أنكارا مستر تباكي تا تاري كوناچو إهنان الماچون أول لمادرك اندت تشلو أني لرداتشو چلانلو اندي يتي يوناتشنو يالشن نادرگلن كانچو يكال ولفتالنو فيتوانو دو نوامي نازورچنا يهونا نگر اندت تلت تباكا جمر نوامي نرزم يالا ديك آسة تتاكس كو يتشنا بواني يان تبا تبج لاني يهنن يولا جوچن بيت ملسو ماغني تغنة تيمة قبات يالنو مغوا قوالت أصلاً ولا شيء يا ساتشين دنار كرد بيشين من منعكر بتين من ماله ما هو لون دنار رجعت أيها هم أرو إذا زا كونه متفلقوت نعكر لمانيت بتأم أنكارا تفلامينا بالسل أمره بالبيت منا لباتشو لازم دينا داشو يهوني من قصة قام كسر كسر مستام تدمي على شو تعدى جيش نصرو مستريح بونا سفرة هو لقى بيونا سلطان يساتل سلطانهم يوصلوا لأمستامتهم بامستامتوست مدى بنيات مرت مارا لاتشو قام قات مارا لاتشو وتدري سلطانة توصل لاتشو كزان دبك أتاتشو بتلي أي من قستقامات واستمد دبالاتشو بتلي كسامانيا سلطاني وش ماكل كان دسكاية درجة إزاتشو كاتناك أكاتشو بتعمل جي تبالي دلنو ميغات ماتشو عند موكيان لباتشو نگرغن سلطانو لأمس تاما كوسداتشو والا لأسر آمت يماغلغل قديتا لباتشو اهتي متي نوغرقو يا قوغول غير من شلو يمسل شالانشي ناول دايق باي مسلين يما لزي شرالا جاتشو نبر وين يالغبان ايه يالشو يتمرتي قوانقوا اطنات وتدري سلطانا سرا لماغين ليردان يشلال مالت بوليس منامن لنول نشلالن اندي اشي سيون غن اندي تارغو نو بيتاچن مناس ملسو هابتام سمنون انديت نو ستل نو امين دوترو تطر يالو طياقيان طيقهچ اي بوليس اتون اندالكوچو كان دسكايا كوطاچو لليلا يشلالنا سلطانا ودو وچا غير تشيدونا لتچماري 23 تامنت يشلالنا تمرتو وصلونا تملسالناچو ማገሪቱ ከፍተኛ ደን መስሪያ ቤት ውስጥ ሰላዮናችሁም ታገለግላላችሁ ደረጃችሁ ከሃያ በታችም ከሆነ ያው እንደየችሎታችሁ ተመሳሳይነት ሚስጥራዊ ስራዎች ለሀገሪቱ ተሰራላችሁ እቤቱንም እመኝ በቀላሉ ይሳካል ባልሹ መሰረት ሰውየው ላይ ሙሉ ምርመራ ይከፈታል መረጃዎች ከእንደገና ይታያሉ ፍርድ ቤትም ሳይከድ ሰውየው በፍላጎቱ ቤቱን አስረክቦ እንዲለቅ ማድረግ ይቻላል በተለይ እንዳልኳችሁ ቢያንስ ከሁለት አንዳችሁ ካንድ ስካይሆስ ቆጣችሁ የቤቱን ጉዳይ በርግጠኝነት ማሰከት ይችላል አብታሞን ያልኳችሁ ግን እንደናንተ ብልጥትና ጥንካሬ የሚወሰን ያንን ርግጠኛውኝ ቃሌ ልሰጣችሁ አልችልም ይገባኝ እሺ ግን አንቺ እነን እንዴት አወቅሽ እኔም ተመሳሳይ ስልጣናው ስጂ ተመሳሳይ ስራ መስራ የሰለላ ባለማያ በመሆኔ ነው በርግጠኝነት እየነገርኳችሁ ያሉትም ለዛ ነው ማሚን እንጣጥ ብላ ከተቀመጠችበት ተነሳች አውቄው ነበር ይው የሆነ ነገር እንደደበቅሽን ርግጠኛ ነበርኩ አየው እንደም ለወደፊት ትምርት ይሁን ዝም ብለ ሰው በቀላሉ አትመን ናኦል የቱ እንደ እብድ መሆንና ካንደበቷ ምሰነዝራቸው ንግግሮች ምስራቅን እንዳያስቀይም በመፍራት ተቀመጠበት ተቁነጠነጠ ምስራቅ መናገር ጀመረች እኔም ለዚህ ስራ ፐርፌክት እንደምትሆኝ እርግጠኛ ይሆንኩት በመጀመሪያው ቀን ጀምራው ነው እሄ ተጠራጣሪነትሽ ነገሮችን ከስር መሰረቱ አጥጥጥሮ ለመረዳት ያለሽ ተነሳሽነት አካባቢሽን ለመረዳት የምታደርጊው ጥረት ወደፊት እንዲቢዮን ብለሽ የመተንበይና የመተንተን ችሎታሽ ከድሜሽ በጣም ይራቀና የበሰለ በመሆኑ በተፈጥሮ ለዚህ ስራ የተሰጠሽ ለመሆን ምልክት ነው ገባሽ እመኝ በጣም ነው የሚሳካልሽ እንደምን ማለት ነው እኔ ሳይሳካልኝ ቀርባለው የድምጽ ቃና ጥያቄን ያቀረበው ነው አሁን ነበር ምስራቅ ፈገግ አለች እውነት ለመናገር አንተም የራስህን ኳሊቲዎች አሉ ታናሽት ግን በዚህ ጉዳይ ላይ በጣም የተለየሽ ነሽ ያን ለማልፈልገኝ ነው ለማንኛውም አሁን ከፍላችሁ ግቡና ተመካከሩ ከመተኛታችሁ በፊት ውሳኔያችሁን መታችሁ አሳውቁ እስከዛ ፊልም ያየው ጠብቃችኋለሁ እንዴ ዛሬው ነው አው አሁን አንድ ሰዓት ከሰባችሁና ከተማከራችሁበት በቂ ነው ከተስማማችሁ በሌሊት ወስድና አስረክባችኋለሁ ለምንድን ነው እንደዚህ ጥርፍው እንግዲህ አሰራሩ እንደዚህ ነው ብሉ ተነሱ ግቡ እቴ ደስማምተን ከሄድን ግን አንቺም አብረሽን ተሆነኛለሽ አይደል ምስራቅ ፈገግ አለሽ አይ አልችልም ጨርሳችሁ ስትወጡ ግን መቀበላችሁ እኔ ራሴ ነኝ ስትል ነበር ቃል ይገባችላችሁ እና ታዲያ አምስት አመት ሙሉ አንቺን ሳለሽ እንዴት ይችላል ወረኛ ከአምስት ወራ በፊት እኮ ጨራሽ ከነመፈጠሩ አታውቃትም ነበር በላን ንግባ ናሚን አበሻቀጠች ታይዘው ገቡ መኝታ ቤታቸውን ዘግተው አልጋው ጠርዝ ላይ ጎን ለጎን ተቀመጡ ለአዴቃ ሁለቱ ምርስ ብርስ መነጋገር አልቻሉም ነበር እቴ ዝም አልሽ እኮ የሆነ ነገር ቢንጂ ምን ላሉ ነገሩ ምንም ግልጽ አይደለም የተሳሰበ የማፊያ አይነት ስራ ነው የሚመስለው ግን እነተኛ ለመንግስት የምትሰራ ይመስልሻል አንተም ተጠራጠርከት አይደል ለመንግስቱ ለሌላ አላውቅም ግን ለሆነ ግብደ ተቋም እንደምትሰራ እርግጠኛ ነኝ
ህይወት እንድትበራልን ከፈለግን ጨክን ብለን እንደዚህ አይነት ነገሮች መሞከር አለብን። ለመንግስትም ሆነ ለማፊያዎች ተስራ ለኛ ምን ለውጣለሁ? መንግስት ለኛ ምን አድርጎልናል? አይ ማለት ለደህነታችን ብዬ እኮ ነው። ያው ነው ካበሳጨ ነው መንግስትም ይገለናል። ማፊያዎቹም ደግሞ ከተበሳጩ ነው ሲሚገሉናል። ዋናው ስማርት መሆንና የጨውየውን ህግ ጠንቅቆ በመወቅ በህጉ መሰረት መጫወት ነው። እና ታዲያ እንስማማ ያልሽ ነው? አው ሌላ ምርጫ ምን አለ? እንዴ ምን ማለትሽ ነው? እንቢ ብለን እኮ እሷን አመስግነን ለቤቷን ለቀን ወደምንሄድበት መሄድ ይችላልን? አንችልም። ግራ ተጋባ። እሷ ከመቀመጫዋ ተነሳችና ወደ መስኮት ሄደች። ቀስ ብላ የመጋረጃውን አካፋይ ላይ ከፈት ታደረገችና አይኖቿን አጨንቁራ እታች ተመለከተች። ናስቲ ምን ልታሳየው እንደሆነ ባይገባውም ከተቀመጠበት ተነሳና እሷ እንደምታደርገው አይኖቿን አጨንቁሮ ተመለከተ። ያቺን ጥቁር መኪና አያት? እኛን መከተል ከጀመረች ሳምንት ሆናት። እንዳትፈራ ብዬ አልነገርኩም እንጂ ወደ ከተማ ስንሄድ በሄድንበት ሁሉ እየሄዱ ሲከታተሉ ነበር። ወንድም የገባንበት ወጥመድ እንዲቀላል አይደለም። ይቺ አንተ ተመራጭ ምስራቅም እንደምታያት ቀላል ሴት አይደለችም። እኛ ደግሞ ስለ እሷ የሆኑ ነገሮች ነቄ ብለናል። አሁን ባቀረበችልን ሀሳብ ራሱ አንስማማን ብለን እንንካው ብንላት ዝም ብለው በቃ ቻው ብለው የሚሸኙን ይመስላል? አታስቡ። እህቴ ምስራቅ በእኛ ላይ እንዲህ ታደርጋለች? አይ ይህ እኮ የስራው ጸባይ ነው። የስጋቶቿን ወንድሞቿን ብንሆን ተመሳሳይ ነው የምታደርገው። በል ተነስና አሁን የነገርኩን ነገሮች በውድ አስቀምጠ በቃ ባቀረበችን ሀሳብ መስማማታችን እንንገራትና ሌሊት ወደሚወስዱን ቦታ ለመሄድ ዝግጁ እንሆን። ተስማሙና ወደ ሳሎን ሄደው መስማማታቸውን ነገሯት። በደስታ ከተቀመጠችበት ተነስታ አቀፈቻቸውና ሁለቱንም ሳመቻቸው። አንስማማም ቢሉ ስለሚሆነው ነገር እንደተጨነቀች ከሁኔታዋ ያስታውቃል። እንደተባለውም ጠዋት ወሰደቻቸው። ይገጥመናል ካሉት በላይ በጣም የተወሳሰበው ነገር ነበር የገጠማቸው። በመጀመሪያ የት እንደተወሰዱ አለማወቃቸው ነው ከባዱ ነገር። መስታወቱ ድፍን ጥቁር ሆኖ ወደ ውጭ በማያሳይ መኪና ውስጥ ተከተው ከአንድ ሰዓት ለበለጠ ጊዜ ሲጓዙ ከቆዩ በኋላ መኪናዋ ቆመችና ሲወርዱ አምስት የሚሆኑ ባለ አምስት ፎቅ ዘመናዊ ህንፃዎች ያሉበት የእግር ኳስ መጫወቻ ሜዳ፣ የመረብ ኳስና የመሳሰሉት ሜዳዎች ያሉበት ዙሪያውን በደን የተሸፈነና ቢያንስ 3 ሜትር የሚሆን ከኮንክሪትና ከብሎኬት የተሰራ አጥር፣ በአጥሩ ጫፍ ላይ አደገኛ ሽቦ የተጠመጠመበት በጣም አስፈሪ ድባብ የተላበሰ ግዙፍ በተወሰነ ሜትር ርቀት በየሰዓቱ በሚቀያየሩ ቆፍጣና የጥበቃ ወታደሮች የሚታዩበት አስፈሪ ግቢ ውስጥ ነው ይዟቸው የገቡት። ይዟቸው ከመጡት መካከል አንዱ ወደ አንደኛው ፎቅ ይዟቸው ሄደና ወደ አንዱ ቢሮ ይዟቸው በመግባት ምንነቱን ያላወቁት የሆነ ወረቀት አስፈርሞ በማስረከብ ቀሪውን ያዘና እነሱንም ልክ እንደ ወረቀቱ እዛው ጥሎ ወጥቶ ሄደ። ከዛም ከነሱ ስለሚጠበቀው ነገር፣ ስለ ዋና ዋና የግቢው ህግ፣ ማድረግ ስለሚገባቸው ማድረግ ስለሌለባቸው ነገር የአንድ ሰዓት ገለጻ ከተሰጣቸው በኋላ ናኦል ወደ ወንዶች ህንፃ፣ ኑሐሚንም ወደ ሴቶች ህንፃ ተወሰደችና ከሌላ ከአንድ ሰው ጋር የሚጋሩት የራሳቸው መኝታ ቤት ተሰጥቷቸው አዲሱ ህይወታቸውን አህዱ ብለው ጀመሩ። ወደዛ ግቢ ገብቶ በቃችሁ ውጡ ከመባሉ በፊት ለመውጣት መሞከር መጨረሻው ሞት ብቻ እንደሆነ ያወቁት ግቢውን በረገጡ በቀናቶች ውስጥ ነበር። እንደተባለውም ስልጣናው የተለየና በእነሱ እድሜ ደረጃ ላለ ወጣት ይቅርና ለሙሉ ወጣትም የማይሞከር ነበር። ግን ስልጠናውም በቃኝ አልቻልኩም ማለት ራስን ለሞት አሳልፎ ከመስጠት ውጪ ሌላ የሚያስገኘው ነገር አልነበረም። ስለዚህ የማይቻለውን መቻል የግዳቸው ነበር። ወታደራዊ ስልጠና ብቻ ሳይሆን መደበኛ ትምህርት ራሱ በጣም ጥብቅ በሆነ የስነ ምግባር ሁኔታ የሚሰጥ ነበር። አንድ ልጅ እዛ ግቢ ሲገባ ሶስተኛ ክፍል የሚሆን ስድስተኛ የአምስት ዓመቱን የስልጠና ጊዜ ጨርሶ ወይም ጨርሳ ከዛ ግቢ ተመርቆ ሲወጣ ወይም ስትወጣ የ12ኛ ክፍል ማትሪክ ወስዶ መሆን አለበት። በዛ የተነሳ በአመት ሁለት ክፍሎችን መማር የግድ ይላል። ደግነቱ የትምህርት አሰጣጡ እጅግ ዘመናዊና ሁሉ ነገር የተሟላለት፣ አስተማሪዎቹ ልክ እንደነሱ በልዩ ሁኔታ የተመረጡ ጂኒየሶችና ነገሮችን በቀላሉ የማስረዳት ችሎታቸው የተመሰከረላቸውና የተረጋገጠላቸው ስለሆኑ ጫናዎች የሚጠበቀውን ያህል እንዳይከብዷቸው ያግዟቸዋል። በዛ ላይ እያንዳንዱ ሰልጣኝ እንደ ዝንባሌው የተለያዩ የስፖርት አይነቶች መሳተፍና የቋንቋ ስልጠናን በተመሳሳይ ሁኔታ መውሰድ ይጠበቅበታል። በተለይ ከውጭ ቋንቋ እንግሊዝኛና አረብኛ ሲማሩ ከሀገር ውስጥ እንደየምርጫቸው ከሚያውቁት በተጨማሪ ሁለት ቋንቋ እንዲማሩ ይደረጋል። ይሄ በሀገሪቱ የደህንነት መስሪያ ቤት በልዩ ፕሮጀክት እቅድ ተነድፎለት በጀት ተይዞለት እየተካሄደ ያለው ልዩ ስልጠና ለመጀመሪያው አንድ ዓመት ለሁሉም ተማሪዎች በጣም ከባድ፣ አካልንም መንፈስንም በእኩል ደረጃ የሚያዝል ነበር። ለዚህም ማሳያ በተቀመጠው ክራይቴሪያ
ከተለያየ ቦታ በተለያየ ዘዴ ተሰብስበው ከገቡ 80 ተማሪዎች ማከል በአመቱ መጨረሻ 17ቱ መቋቋም አቅቷቸው ሞተው ነበር። ናውልምቱ ከጎኑ ኖራ በየጊዜው ብርታት ባትሰጠው ኖሮ ከማቾቹ ማከል መሰለፉ አይቀርም ነበር። ለዚህ ነው መጀመሪያውኑ ሰልጣኞቹ ሲመለመሉ የመጀመሪያው አስፈላጊ ክራይቴሪያ ዘመድና ጠያቂው ያላቸው እንዲሆን የሚፈልገው። ኖአሚን ግን ከሶስት ወር በላይ አልተቸገረችም ነበር። ከዛ በኋላ በዲሲፕሊን ከፉክክር መድረክ ከፊት ተመተሰለፈ። ለሁሉም ሰልጣኞች ምሳሌና ብርታት ሆና ነበር የቀጠለችው። አምስት አመት አልቆ ሲመረቁ ከአንድ ወንድ ጋር በእኩል ነጥብ አንደኛ በመሆን የወርቅ ዋንጫ ተቀበለች። ወንድሟ ነው ለ53ኛ ወጥቶ ተመረቀ። እናም አምስት አመት ከኖሩበት እዛ ማሰልጠኛ ውስጥ ልክ እንደ አገባባቸው በጨለማ መኪና ውስጥ ተሳፍሮ እንዲወጡ ተደረገ። ከሰዓታት ጉዞ በኋላ ግን ልክ መስቀል አደባባይ አካባቢ መኪናው አቆማ ስታወርዳቸው የተቀበለቻቸው ምስራቅ ነበረች። በወቅቱ ሁለቱም ያለ ልዩነት ነበር የተጠመጠሙባት። እሷም በደስታና በከፍተኛ እርካታ ነበር የተቀበለቻቸው። ስታያቸው ከበፊቱ በጣም አድገው ሙሉ ወጣት ሆነው ስላየቻቸው እጅግ ተደስታ ነበር። ከዛ መኪና ውስጥ አስገብታቸው ቀጥታ ወደ ወላጆቻቸው ቤት ነበር ወሰደቻቸው። ከመኪና ስትወርድ አብሯት ወረዱ። ሰፈሩን ሲያዩና የቆሙበትን ሲረዱ ሁለቱም ደንዝዘው ነበር። ቀጥታ በሁለቱም ማከል ገባችና ግራና ቀኝ እጃቸውን ይዛ ወደ ግቢው በራፍ ይዛቸው ሄደች። ሁለቱም በዝምታና በድንዛዜ ተከተሏት። ከዛም አንኳኩቷ ሰውየው ሲወጣ የሆነ ነገር ትለዋለች ብለው ሲጠብቁ ኪሷ ገባችና ቁልፍ በማውጣት ይሄው ቃል በገባሁት መሰረት የወላጆቻችሁ ቤት ቁልፍ ብላ ኑአሚን እጅ ላይ አስቀመጠች። ኑአሚን አላመነችም። በድንዘዛ እጇን አንቀሳቀሰችና ቁልፏን ከተተች። አሽከረከረች፣ ተከፈተ። ተንደርድራ ወደ ውስጥ ገባች። ወንድሟም ተከተላት። በረንዳው ላይ እስኪደርሱ አልቆሙም። የሳሎኑን በራፍ ስትገፋው ተዘግቷል። እጇ ላይ ባለው ቁልፍ ሞከረች፣ ተከፈተ። በእንዲህ አይነት ሁኔታ እነሱ ምንም ሳይለፉና ሳይጠሩ ነበር በመስራቅና በድህነት መስሪያ ቤቱ ጥረት የወላጆቻቸው ቤትን የተረከቡት። ከዛም ሁለት ወር ሲቆይ ኑአሚ በስልጠናው አባስመዘገበችው ብቃት ምክንያት ለተጨማሪ 3 አመት ስልጠና ወደ ራሻ ተላከች። ናውል ደግሞ ቤተሰቦቹ ቤት እየኖረ አዲስ አበባ ዩኒቨርሲቲ ትምህርቱን እየተማረ በተደራቢነት ከመስራቅ የሚሰጠውን ሚስጥራዊ ስልጠና ስራ እንዲሰራና የፊልድ ስራዎችን እንዲላመር ተመደበ። ናውል ከትዝታው ሲባንንና ግድግዳው ላይ ተለጠፈውን ሰዓት ሳይ በጣም ነበር የተገረመው። ከሌሊቱ 10 ሰዓት ካያ ሆኗል። ላለፉት ከ4 ሰዓት በላይ ባለፈ ታሪኩ ሰምጦ በትዝታ ሲዋልል ነበር ቢባል ማን ያምናል? አካሉን ብቻ ሳይሆን አይምሮም ዛል ብሎ ነበር። ኮሎምቢያ አማዞን ደን ውስጥ ካርሎስ ከጥልቅ እንቅልፉ ባነነና አይኖቹን ገለጠ። በድቅድቁ ጨለማ በአማዞን ጥቅጥቅ ደን ውስጥ ግዙፉ ዛፍ ላይ ቆንጆና ወጣት ልጅ ደረቱ ላይ ተኝታ ያገኘው። ያለበትን ሁኔታ አሰበና ፈገግ አለ። ቀስ ብሎ ከደረቱ ላይ ቀና አድርጎ ሲያስነሳት ነበር ከገባችበት ጥልቅ ትዝታ የነቃችው። አሳቢን ጥይት ተንፈላሰስኩባት። አይ የተፈጥሮ ጥሪ አጨናንቆኝ ነው ማለት እንዴ? ሽንቴ ነው ኩላሊቴ ሊፈነዳ ነው። ነው እንዴ ወርደል ሸና ነው? አይ ምን አስወረደኝ፣ ቦርድ ሽንት ቤት የለም ሜዳ ላይ ነው የምሸነው። የማይደብርሽ ከሆነ እዚህ ሆኜ ልልቀቀው። ምን ችግር ይልቀቀው። አመሰግናለሁ አለና ቆመ። ዚፑ መክፈስ ሲጀምር እንዴ ብላ አጉረመረመች። ምን ነው ቢያንስ ፊትን ወደዛ ዙር እንጂ። እሺ ጨለማ ስለሆነ አይታይም እኮ ብዬ ነው አለና ዞሮ ብልቱን በመምዘዝ ወደ ታች ላከ። በሳምንት አንድ ቀን ሌሊቱን ጠብቃ እንደምትመጣ የአዲስ አበባ ባምቧ በቁሙ ያንጫረው ጅምር ጨረሰና ሁሉ ነገር እንደነበር መልሶ ስራዋ ተመልሶ ተቀመጠ። ያ ይቅርታ፣ በጣም የኩላሊቴ እንቅስቃሴ መቋቋም ስላቃተኝ ነው የቀሰቀስኩሽ። ባክ ከአንድ ሰዓት በላይ ተኛ ታልቻልኩ። ወደ ልጅነት ትዝታ ተመልሽ። ትናንቴን በትዝታ እየኖርኩ ነበር። ተይ እንጂ ግን እኮ ጥሩ እንቅልፍ ትተኝ መልካም ነበር። ትንሽ ወገግ ካለ ጉዞ እንጀምራለን። ከትናንትናውም የባሰ ረዥምና አድካሚ መንገድ ነው የሚጠብቀን።
دنبر تشاغرم برازيل جبتن مادر اللبن اوك اللو هتاس ودوالا لاسكر بزار جتن يعني انها هون بيانس سكنن كساكس عند ساعت اللبن اتنين اي بكاس دين بايهون انت تنين انا مين بيوك انيني هالنو كويل تدكتف دزياكو نطر بك مورات انجلال طرو هاقرش ميتابكش فكرن يالش فرطان بلو يالمن المقبيع عمرو نسيبه لو دي كرمو قد يقب يلن بنورني مي فكرني قد يسايون يون دمي قد يبتشان مي اساسبه اي سلالي اللي شنجي بنورش ما كفكرني اشبه لأي مي اساسبش من نقر لنور اجلا اي يالني سرام باك لني هلو نقري من دمينو يديك متيت نكاري من تسو بتشانو اوه يقر مال منو نوم يقر مال عند وند موند بانشل كيم يود سوق قطمون يعلم واوكي نو يعني اسكرمين فولتين يودك مو عانجيني مسالت ايين مالكين ياسيت فكرن يان ديت لاي نو راتشال ميلون امي فكرن يلم هالكو مكوني جن يعني ان ملح بك يعني هلا فكري لكم نقر مفلقو سو لقزي اللي نيمن يالكو مكنياتم موقع تلالو يعني مرشا من اين توندنو يعني مرشا بلا اندان تاين تلتلو نبر قلو ديو ودك الواتا ملسيشنا بسو كزي وندوش لجنة تاتشو كوست تاتشو تفان باك مالت عدقو ما يتعرسو ولي شرورو بلا ازلاحشو اند تزوري تبك عالو بزي عملاحشو مكنية طولو سلچي تيلو نيالواك بانيق كرو عساقا من ياسك عالتا ساساتكو اي مساساتا لمساسات سايهون سلو اند ديج بزي ملكو غلسا اسيسات سامتش سلام مالاوكنو جن كبكابي متلاسو عالان دي لا ينور شلال اني قن شرور مالت بك يسالي تشينيال قن استولشال من يوم سيت لجي دقمو بوشتات انيتا متنفراغت انات اللي تشكو انا ياتشي نات ودا سيتيتو يتتقان وان هلو يمن كباكب كاستاتو يمارك انا اندقنا يمسرا سراوچو مسرا تجمرا لج واندو راسي اللي شال بلنكوا اتاس تلو اسوان بترو افاقق قالي تشلنا مولو نمولو ياو تككلار اللي مالت هالشلن اندازا سي تشاواتو سمايو وغق مالسل جمرة يالاچو نغوازيزو كزافو لاي وردونا بجبات رايچو بمتاقز عملاك منغداچو نقنا حساباچو نتموالان ديادرق اللايچو بجلباچو يسالو وغزاچو نبالليتو جمرو بنگات غزو ياس دمماتو لتنگروش نبرو عندنياو يوفوچو زمارينو بجزافوچو قرنچافوش منو رايچو نيقا يسوت يتلايا يزرية اللايچو وفوچ يتلاقي يزماري كنيتا لاتشو دمس كزيم كزام سيلوكو واو موزيكا واو موزيكا مالاتس اينو اندتن ياسانيات بطامي قررما دغمو بزاتي هاللاتشو وفوش بزاتي هاللو يتلاقي ينا الدمس يمي ياسامو يونم سواجو روسي درسيقن فسوم سمم فسوم كبم فترونا بريم السامات لكي اندو اوف دمس الجيتار يليلوا يواشنت يليلوا يكرار يزاچنو دغمو يبيانو اندوهن اينات او ሁሉም በተለያየ የሙዚቃ መሳሪያ አንድ አይነት መንፈሳዊ ብረዜማ እንደሚዘምሩ አይነት ነው። ካርሎስ እንደነገራቸው አማዞን በእንስሳት ክምችቱ የዓለም ግዙፉ መጋዘን ነው። ከነዛ እንስሳት መካከል ደግሞ ወፎችም ይገኙበታል። በአለማችን 10000 ያህል ወፍ ዝርያዎች ሲኖሩ ከነዛ መካከል 3000 የሚሆኑት በዚሁ አሁን እሷ በመትገኝበት በአማዞን ደን ውስጥ የሚገኙ መሆናቸው አስደማሚ ነው። ሷም እንደምታውቀው የገዛ ሀገሯ በነዚህ ወፍዝርዮች ክምችት ከአለም ቀላል ርሻ ያላት 850 ሚሊዮን ወፍዝርዮች በሀገር ኢትዮጵያ እንደሚገኙ ማወቅ ልብን ያሞቃል። በዚህ ለሊት ጉዟ በሁለተኛ ደረጃ ያስደምማት ደግሞ ንጋቱ ቀርቦ ጨለማው ገፎ ፀሐዩ ስትወጣ ያለው እይታ ነው። እሷ ከዛ በፊት በኩል ለሰማይ ላይ አይኖቿን ሰቅላ ጨረቃን በመይት ቦበቷ መፍዘዝና ከሷ ጋር ማውራ ነበር። በተለይ ከ15 አመት በፊት ዛበረንዳ ላይ ኮንዶም ዋጋ በመትኖርበት ጊዜ ለይት ላይ አንዳንዴ እንቅልፍም ቢስላት የለበሰችውን አሮጌ ብርድ ልብስና ከላይ ተደረበውን ጆን ያስተገልጥ ቀጥታ መጥተው ኮርኒስ ወይም ቆርቆሮ ሳይሆን ሰማዩን ነበር። ሰማዩ ላይ ደግሞ ጨረቃዋ አንዳንዴ ሞልታ አንዳንዴ በግማሽ ትታይ ነበር። ሷ ዙሪያ ደግሞ የተለያየ ቅርጽና አቀማመጥ ያላቸው ከቁጥር የሚታከቱ ኮኮቦች ከኮኮቦች መካከል ጎላ ጎላ ብለው አንድ ላይ ተጣብቆ የሚንቀሳቀሱ ስታይ ደግሞ እናትና አባቷ ይመስሏትና ከይቷ አስኪሰወሩ በስስትና በናፍቆት ታያቸው ነበር። አዎ የሷልም ዲያ ነው የጨረቃንና የኳክብቱን ብሩነትና ውበት በጨለማ ማድነቅ።
ጻይገን በአዲስ አበባ ስትወጣ ወጣች ነው ስትገባ ደግሞ ገባች ነው ልብ ብላ አስተውላት አታውቅም ጻይን ከመቀቷና ከቃጠሏ ጋር እንጂ ከውበቷ ጋር በፍጹም የማይተደሉ ገጥማት አያውቅም ምናልባት ወቅቱ በራበው ሁሉ በሰል ለማድረግ ከባዱ ነውባት ሊሆን ይችላል አሁን ግን ፊት ለፊት ካለው ተራራ እንደ ብራና አምድ ክብ ሰርታና ሚንቀለቀለ ሰዓት መስላ እየተሽኮረመመሽ ብቅ ስትል ስታይ በረሽ ሄደሽ ቀፊያት የሚል ስሜት ነው ተፈታተናት ደግሞ ነጻብራቋ ዛደን ውስጥ እየተጠማዘዘ እየተዘረጋና እየተሰባሰበ ልክ እንደ አናኮንዳ በጉዞ አክሮባት የሚሰራው የአማዞን ወንዝና ሐይቅ መስል የተለያየ ውሃ አካላት ላይ አርፎ መልሶ ነጻብራቁን ሲረጭ ያለችበትን ቦታ እና ሁኔታን ያስረሳት ከካርሎስ እንደተረዳጁ ከሆነ በአማዞን ደን ከ390 ቢሊዮን በላይ ዛፎች ይገኛሉ በአማዞን ደን ውስጥ እንደ ክረምት በጋ መህርና ጸደይ ያሉ ወቅቶች አሉ እነዚህ ጥቅጥቅ ደኖች አመቱን ሙሉ በዝናባማ ወቅቶች የተሸፈኑ ናቸው ይሄንን ራሷ ማረጋግጣለች ያው በዚህ ደን ውስጥ መጓዝ ከጀመረችበት ቀን ጀምሮ የቀኑን አብዛኛውን ሰዓት በጀርባው አህያ የማይችለው የሚባል አይነት ዝናብ ለሚንጀቀጀቅ ብረት እንደሚያነሳ ስፖርተኛ ደረቷ እየሰፋ ሁሉ እየመሰላት ነው አማዞን ከ90 እስከ 140 ቢሊዮን ሜትሪክ ቶን ካርቦን በውስጡ በመያዝ የዓለምን የካርቦን ልቀት ይቆጣጠራል የዓለማችን 20 በመቶ ኦክሲጅን የሚመረተው በዚህ ውስጥ በምትገኝበት በአማዞን ደን መሆኑንና በዚህ ምክንያት የፕላኔታችን ሳምባ ብለው እንደሚጠሩት አስረድቷታል አዲስ አበባ ኢትዮጵያ ምስራቅ ለናኦል ከአምስት ቀን በኋላ ደወለችለት ሄሎ ምስራቅ ሄሎ ጎረምሳው ዝግጅትን አጠናቀቅ አው ለጉብኝት አልሄድ እንግዲህ ምን ዝግጅት ያስፈልጋል ብለሽ ነው ይልቅ አንቺ እንዴት ነው አለቀልሽ አው አሁን ሁሉ ነገር 100% ጨርሼ በእጄ እናስገባው ነው የደወልኩልህ እና እንደው በቀንዱ ምን ላርግሽ አጠገብ መሆን ጉንጮቼን ተሰማኝ ነበር ጠየቀች በትክክል ግን ለምን ያለሽበት ድረስ መጥቼ እራትናን ጋብዤሽ አላመሰግንሽም በዛውም ሰነዶቹን ወስዳለሁ አይ አያስፈልግም ይልቅ ነገ ማታ 2 ሰዓት ላይ ቦሌ አየር ማረፊያ እንገናኝ መሸኛለሁ ሰነዶቹንም በዛን ጊዜ አስረክባለሁ ኦኬ ብላ ያልጠበቀውን ምሰራች አበሰረች ነገ እርግጠኛ ነሽ አዎ ምን ነው አይመችም እንዴ ተቃልጃለሽ እንዴ ነገሮች ሁሉ ካሰብኩት ጊዜ ቀርሞ ሲከሰቱ ስለተመለከትኩ ተደምሜ ነውኮ በል ነገው ለሰዓት እሺ ቻው ብላ ስልኩን ዘጋች ናኦል እቺ ሴት ይወዳታል ሞደድ ብቻ ሳይሆን ከመሮን ያፈቅራታል በህይወቱ ከመስራቆቹ አንድ ሴት ብቻ ነበር ማፍቀር ይሻለው እርግጥ ወሲባይ ስሜቱን ለማርካት ሲል ከብዙ ሴቶች ጋር ወጥቷል ግን ከሰውጭ ያፈቀረው አንድ ሴት ብቻ ነው እሷንም ሆነ ብሎ ፈልጎ ሳይሆን በስራ አጋጣሚ በራሷ በመስራቅ ተልኮ ተሰጥቶት በነበረበት ጊዜ ነበር ከልጅቷ ጋር የተገናኛት ሁሉ ነገር አሁን ድረስ ፍንትው ብሎ ትዝ ይሏል በሰለላና ክትትል ስራ ላይ ከተሰማራ ከሁለት አመት በኋላ በመስራቅ የሆነ ተልኮ ይሰጣል አንድ ደላላ እንዲቀርብና ጓደኛ አርጎ መውጫ መግቢያው እንዲከታተል በዛን ወቅት ኑሃሚን ሌላ ተልኮ ተሰጥቷት ስለነበር ልታግዘው አትችልም ነበር መጀመሪያ ልጁን ሳይቀርበው በፊት በሩቅ ማጥናት ጀመረ አንድ ፍቅረኛ እንዳለውና ማከዳይ ተባለች የፍቅረኛው ጓደኛ የሆነች ሌላ ሴት ደግሞ ሁልጊዜ በየመጠጥ ቤቱ ሆነ በየሄዱበት አብራቸው ከነሱ ስር እንደማጠፋ ይረዳል እንዴት አርጎ ሊቀርባቸው እንደሚችል በማሰብ ላይ ሳለ ማከዳም በሄደችበት እየሄደ ከሚያላዝን ፍቅረኛዋ ጋር ይተዋወቃል እሱ እነሱን ሲከታተል ፍቅረኛ ተብዩም የድሮ ፍቅሩን ሲያድን ነው የተገናኙት አንዱ ለቀን በየሄደበት ይሄደ አብሮቷል በሶስተኛው ቀን ልክ የረጅም ጊዜ ጓደኛው ሆኖ ካፌ ዘገባና ስለከዳችው ፍቅረኛው ያወያየው ጀመረ ስሙ ኤርሚያስ ይባላል ኤርሚ ምን ሆነሃል ናውል ነበር ፊት ለፊቱ አስቀምጦ የጠየቀው ባክቶኝ ህይወት ስልችት ብላኛለች ለምን እንደምን ራሱ እየገባኝ አይደለም ሲል ነበር በተከዘና በቆዘመ ስሜት የመለሰለት ናውልም ቀለል አርጎ አንተ ብቻ እኮ አይደለም ሁላችንም ለምን እንደምንኖር ሳይገባን ዝም ብለን እየኖርን ያለ ነው ሲል መለሰለት አንተ ደግሞ ምን ሆንክና ነው እንደዚህ የምትለው
አረ ምንም አልሆንኩ እንዴው በተናገርከው ላይ የራሴን መምነት ለነግርህ ፈልጌ እንጂ ገብቶኛል አንተ ለመፈላሰፍ ፈልገህ ነው እኔ ግን በቃ መሮኝ ነው እኮ ምን ሆነ ነው መረረ በቃ ውስጤ ጠውልጓል በጥቂት ቀን ውስጥ መረቆ አይቀሬ ነው ሲል ምሮሮ ብሎ መለሰለት እንዴ እኔ ያል ውስጥ ሊያደርቅ የሚችል ችግር ደግሞ ምን አይነት ነው የፍቅር ጦት ነው ትናንትና ማታ እየጠጣንበት የነበረው ሆቴል ውስጥ ፍቅረኛ የነበረሽ ብያሳይቻለሁ አይደል የሰው ልጅ በመግብ ብቻ ሳይሆን በተስፋና በፍቅር ጭምር እንደሚኖር አሁን ነው የገባኝ ከሷ ስለላይ ለመኖር ራሱ መተንፈስ ነው ያቃተ ጉሮሮ የተደፈነ መስሎ እየተሰማኝ ነው በገዛ እጄ ጉሮሮን ፈጥርቄ ለማነቅና ለመገላገሉ አስባለሁ እሷም ይቀርብልኝ ከኔ ጋር ለመኖር እስካልተስማማችና እስካልቀጠልሽ ድረስ እኔ መኖርን መቀጠል አይመስለኝም ከሞቴ በፊት ግን እሷም ሆነ አብራቾ ምትንዘላዘላቸው ፍቅረኛሞች ግንባራቸው እንደፍቼ ነው የመሞተው ብሎ ያቀደው ንቅል ሲነግረው ናኡል በምንም ምክንያትም በምንም ከሞተ ተልኮ እንደሚቆላሽ ስለሚያውቅ ይደነግጥና ነገሩን ቀድሞ መቆጣጠር እንዳለበት ይወስናል ይሄው ለምን ከፍቅረኛ ጋር ስለተጣላ ነው አዎ ምን ነው ቀላል ነው እንዴ ሲል አይኑሽን ያውረጠረጠ ጠየቀው አይ ማለቴ ከዚህ በፊት አፍቀረ እንደተለየሃቸው ዜቶች ሁሉ ሁሉ ሲያደር ስሜቱ ይበረላል እኮ ለዛ ብዬ ነው ሰውዬ ከዚህ በፊት እንተዋወቅ ነበር እንዴ እኔ ከዚህ በፊት አፍቀረም ጣልቼ ማላውቅ ማክዳ የመጀመሪያ ነች የመጨረሻ የምንተው ነበር ምኞቴ ሲል መለሰለት ናኦል በወቅቱ በጣም ነበር የገረመው እሱ ከመስራቅ ውጪ የትኛዋንም ሴት አፍቅሮ ያውቅ መስራቅ ደግሞ ለሱ የ15 አመት ታላቁ ብቻ ሳትሆን የማትበላው ፍጭምር ነች እንደዛም ሆኖ ግን የሱን ያህል አልተዘረከረከም ለሷ ያለውን ስሜቱን በውስጡ እንደምንም አፍኖ እሱም ማጽናናቱ ላይ ተቆረ በቃ ምን አሁን የሆነት ተጣልተቻል ማለት ነው አዎ ባክ ምን እንደበደልኳት ራሱ ሊገባኝ አልቻለም ልቤስኪ ጣፋ ነው ማፈቅራት ያለችው ነው ማደርግላት ሰው ግደልልኝ ብትለኝ እንኳን እንደምገልላት ታውቃለች ድንገት ተነስተ ተረቀመች አሁንማ ጭራሽ ስልኬን ብላክ ሊስት ውስጥ ላከቷለች በሌላ ስልክ ስደውልላትም ታነሳውና ልክ እኔ ሞኒ ስታውቅ ጆሮ ላይ ተጠረቀመብኛለች ይኸው እሷም በጆቴሉ ስከታተል ለሊቱ ይነገር ከጤናይም ከገንዘቤም እየሆንኩ አይደለም ባክ ያለማቋረጥ ለሁለት ሰዓት ስለ ፍቅራቸው ስለ እሷ ጸባይ ስለምትወዳቸውና ስለምትጠላቸው ነገሮች አወራለት ናኦልም ለሁለት ሰዓት ያለመሰልቸት በትኩረት አዳመጠውና አሳዘነው በጣም አሳዘነው ያሳዘነው አፍቅሮ በማጣቱ ምክንያት ስለተጎዳ አይደለም እሱን ሰው አርጎ እንደዛ በፍጹም መሰጥና በቅንነት የሱንም ሆነ የፍቅረኛውን ታሪክና ሚስጥር በመዘርገፉ ነው እሱ ስራውን እየሰራ ነው ድንገት እስኪ ቁጥሩ አንስተኝ ነበር ያለው ኤርሚያስ ግራ እንደመጋባታልና ኮስተር ብሎ ምን ያደርግልሃል ሲል በጥርጣሪ ጠየቀ አሁን እኮ የልብ ጓደኛሞቹን በቃ ላናግራትና አስተረቃቸዋለሁ የምርህ ነው በደስታ ፊቱ ወራ አሁንቴን ነው አደርጋለሁ በልበ ሙሉነት ፎከረ ኤርሚያስ ተስፈናጥሮ ተጠመጠመበትና ጉንጩን ደጋግሞ ሳመ ከሁኔታው አንፃር ወደ ከንፈሩም ከሚል የማይታከብ የሞን አይነት ነገር ሆነበትና ስለተጠራጠረ ፈጠን ብሎ ከቅፉ ሾልኮ ወጣ በእውነት የምሬ ነው ማለት ይሄን ካደረክልኝ ምን ልበል በቃ ከጅ ልታመልጥ ምትንፈራገጠው ህይወቴን ነው ምታረጋጋልኝ በቃ ለመኖር ሁለተኛ አይደል እንደሸለምከኝ ነው ምቆጥሮ አለው ናውል ቀድሞ ሲተዋወቀው ስሙን ሰለሞን ብሎ ነበር ይሄንን ብዙ ጊዜ ለተመሳሳይ ስራ ሲወጣ የሚያደርገው ነው ግድ የለም አንተ ብቻ ቁጥሩን አስተኝ አለው አረ ሰጣል ያዝ ያዝ 09 09 12 03 ነገረው መዘገበና ከሱ ጋር ተለያየ ቀድሚያ ለመስራቅ ነበር የደወለው የደረሰበት ነው የታሪፖርት አደረገላትና ኤርሚያስ እነጆኒ ለመግደል ያሰበው ነገራት እሱ ከመስራቅ ጋር የነበረውን ስልክ አቋርጦ ለማክዳ ሲደውል መስራቅ ደሙ ኤርሚያስ በተገኘበት እንዲታሰር ትዛዝ ያስተላለፈሽ ነበር ሄሎ ማክዳ ሸከረ ያለ ግን በቀላሉ ወደ ውስጥ ልብ ውስጥ ዘልቆ የሚገባ የተለየ አይነት ድምጽ ሄሎ ሲል መለሰለት ሰላም ነሽ ሰላም ነኝ ይቅርታ አላወቅሁም አታውቂኝም አንድ ጉዳይ አንቺ ጋር ነበርኝ ላውራሽ ፈልግ ነበር እሺ እየሰማ ነው አይ በስልክማ አይመችም በአካል ላገኝሽ ፈልጌ ነበር ያለሽበት ድረስ መውጣት ይችላል ጫት ቤት ቂማ ላይ ነኝ እኮ ብለ ያልጠበቀው መልስ መለሰችለት ግራ ገባው ጫት ቤት ነኝ ነው ያለች ጆሮን ተጠራጠረ እቺ ልጅ ቅማም ጠጥታ ምን እንዴት ነው የቷን የምትገፋው
ነው ወይስ ጫት ነጋዴ ተሆን? ተሳስቼ ሌላ ሰው ቢሆን እንዲደውልኩ ሲልም ተጠራጠረ። ማከዳንሽ አይደል ግን? ደግሞ ጠይቃት። እንዴ አዋልኩ እኮ ተበሳጨችበት። እሺ በቃ ቦታውን ነገር ይመጣሉ። አይብልት መጣና ለምትታጠፈው አው ከዛ በዚያ መንገድ አርገ አሹ ጫት ቤት ብለ ጠይቀና እዛ ስትደርስ ደውልልኝ አለች። ተስማሙ። የድሮ ሰፈሩ ስለሆነ በቀላሉ ነው ያወቀው። ቀጥታ ከነበረበት ሜክሲኮ ወደ 22 ለሚሄድ ታክሲ ውስጥ ገባ። ተቆመችው ቦታ አገኘው ደወለላት። በመስኮት የጫት መሸጫ ካለበት አሹ ጫት ቤት ጎን ያለ አንድ ትልቅና ዘመናዊ ቤት አጥር በራፍ ተከፈተ። ምን አይነት ልጅ በራፉ እንደከፈተች ዛሬም ድረስ ልክ ትናንት እንደሆነ ነገር ጥርት ብሎ ትዝ ይለዋል። የለበሰችው ጅግ ያልባ ጥቁር ፓካውት ነጭ በጣም አጭር ከወደ ጫፉ ዙሪያውን የተተለተለ ቁምጣ ከዛ ሲሊፐር ተጫምታለች። ቀይ ነች። ለኢትዮጵያ እጅጉን የሚባል ቀይነት ተላብሳለች። ፀጉር ምንም ፀጉር የላት። ምልጥ ያለሽ መላጣ ነች። ጎረድ ያለ አፍንጫ። ከንፈሯ ከላይኛው በመጠኑ ቢሆን የታችኛው ወፈር ይላል። አይኖቿ አንድ ቦታ አድበው ትኩረት የማያደርጉ ተቁለጭላጭ ነገሮች ናቸው። ተጠጋትና ማከዳ አላት። አሁን ነኝ ብላ እጇን ለሰላምታ ዘረጋችለት። ጨበጣት። እቃጥላል እኮ ብዙ ጊዜ ሲከታተላት ነበር። ጨፈራ ቤትም ብዙ ቀን አንድ ቤት ውስጥ እየተጋፋና ፊት ለፊት እየተያዩ አሳልፏል። ግን እንደዚህ አልነበረችም። ረዥም ትከሻዋ ላይ የሚተኛ ጸጉር ነበራት። አለባበሷም እንደተለየ አልነበረም። የጫት ቤቷ ማክዳና የመጠጥ ቤቷ ማክዳ የተለያዩ ናቸው ማለት ነው ወይስ ምንድን ነው አለና ግንዛቤ ወሰደ። እስከዛሬ ከጨበጣቸው እጆች ውስጥ በጣም ለስላሳው የእሷ እንደሆነ ተሰማው። ስሙን ቀይሮ ሰለሞን እባላለሁ አላት። እሺ ሰለሞን ግባ አለችው። ተከትሎ አገባ። ወደ 5 የሚሆኑ እጅግ ዘመናዊ የሚባሉ ሰርቪስ ቤቶች በመደዳ ተዘርግተው ይታያሉ። አንድ ውስጥ ይዛው ገባች። ቤቷ ውስጥ ሁለት ፍራሾች ተነጥፈው በሚያምር አልጋ ልብስ ተሸፈነው ከ10 በላይ ትራሶች ተደርድረውባቸዋል። ከሁለት ሰዎች አንደኛው ፍራሽ ላይ ጎን ለጎን ቁጭ ብሏል። ፊት ለፊታቸው በስስ ነጭ ፌስታል የተሸፈነ ጫት ተጋድሟል። ከጎኑ የተከፈተ ሮዝማን ሲጋራ አለ። የፍራሹን ጠርዝ ተደግፎ መሬት ላይ ባለ ሰርቪስ ላይ ሁለት የኮካ፣ አንድ ስፕራይት እና አንድ ባለ 2 ሊትር እሽግ ውሃ ነበር። ስቲፍም የተቀጣጠለ ማንደጃም በአንድ ሜትር ርቀት ላይ ይታያል። ተዋቃቸው ጓደኞቼ ናቸው አለችው። የምሽት ክበብ ጋርድ የሚመስለው ወጠምሻ ወጣት በአስገምጋሚ ድምፅ ጆን ይባላለው አለው። ጎኑ የተሸጎጠችው ልጅ ትንግስት ይባላለው አለችው። በሆዱ ስማቸውንም በደንብ አውቃለሁ አሁን የመጡት ምን አይነት ስራ እንደምትሰሩና የመንግስት ቀልብ በምን አይነት አጋጣሚ ልትስቡ እንደቻላችሁ ለማወቅ ነው ብሎ አሰበና ባዶ የሆኑ ፍራሽ ላይ ሊቀመጥ ሲል እንዴ ፍሬድ መገንጠልም አይፈቀድም ተቀላቀል እንጂ አለው ጆኒ። የሚፈልገው ነገር ስለሆነ ብዙም ሳይግደረደር በሐሳቡ ተስማምቶ ወደ እነሱ ፍራሽ በሚር ጥግ ላይ ተቀመጠ። ማክዳም በጆኒና በሱ መካከል ያለው ክፍት ቦታ ላይ መጣ ከጎኑ ተቀመጠች። ከተመቻቸች በኋላ ከጫቱ ፌስታል 2 ዘለላ እንጨቶች መዥርጣ ወደሱ ዘረጋችለት። ለበርካታ ዓመታት ጎዳና ላይ ኖረ ቢሆንም የዛን ጊዜም ሆነ እድል ቀንቶት ከጎዳና ላይ ከተነሳ በኋላ ጫት ቅሞ አያውቅም። ይህን አድርጎ የማያውቀው ጫት መቃም ስለሚያስጠላው ሳይሆን መንትያቱን ፍራቻ ነው። አመሰግናለሁ እኔ አልቅምም ነበር መልሱ። ጆኒ ተብዬው አረ ጀለስ ምንድን ነው አዶ ክኪና አለው። አይ ግድ የለም ያው ቅሜ ስለማላውቅ እኮ ነው። ማክዳ መናገር ጀመረች። በቃ የማጠቅም ከሆነ ምን ታደርገዋለህ? ነገ ጠዋት 4 ሰዓት አካባቢ ደውልኝና ጉዳይን ትነግረኛለህ ብላኩም አደረገች። እንደዚህ መስመር ይዞ ስክትክት ያለለትን ተልእኮ ጫት አልቅምም በሚል ተልካሻ ምክንያት ማበላሸት ወይም ማራዘም ስላልፈለገ በሚያሳዝን የድምፅ ቅላጼ አረ አስቸኳይ ቆኑ ከሜክሲኮ ድረስ ነው የመጣሁት ሲል ተለማመጣት። አቦ እሱ አይመለከተኝም በቃ እንኳን ከሜክሲኮ ለምን ከካናዳ አያመጣም አለችው። ምርጫ ስላልነበረው እጇ ላይ ያለውን ጫት ተቀበላት እና 1-3 ቅጠሎች ቀንጥሶ አፉ ውስጥ በመክተት ማመንዠግ ጀመረ። ወዲያው ግንባሩ ተኮሶ ታተረ። ሁኔታውን ስትከታተለው የነበረችው ማክዳ እሳቋ አለቀቀች። እናም የራሷን ኮካ አንስታ አቀበለችው። ተቀበላትና ተጎነጨለት። ምሬቱን ለማጥፋት ሞከረ። ወዲያው ማክዳ አንድ ተላላኪ ልጅ ጠራችና ኮካና ስኳር እንድታመጣለት አዘዘች።
ልጅቷ ወዴው የተዘዘችውን አመጣች። ጫትም እንድትጨምር በጆኒ ተነገራት አመጣች። ከዛም ቀስ ይያለ በስኳሩ ያዋዛ ያኝ ከሲውጥ ማክዳ እየቀነጠሰ ስትሰጠው ከቆይታ በኋላ እየጣመው መጣ። ግን ችግር ተፈጠረ። ማክዳ እየቆነጠረች የምትሰጠው ሊጠቅመው አልቻለም። ራሱ በእጁ ገባበት። አስተናጋጅ የሺሻ ማጨሻ እቃ ይዛ መጣች። የተጠቀለለውን ከሰልፍም እየመረጠች በዋንጫው መሰሉ የሺሻ ማጨሻ እቃ ጫፍ ላይ በተጠቀለለው የአልሙኒየም ወረቀት ላይ አደረገች። ከዛም ከዋንጫው ጋር የተያዘውን ትቦ ነገር አፏ ላይ ደገነችና በጥልቀት ማገችው። ወደ ውጭ ስትለቀው ጭሱ እየተጎለጎለና ቀለበት እየሰራ እቤቱን ሞላው። አንድ ሶስት ጊዜ በተመሳሳይ ሁኔታ ከሳበሽ በኋላ ለጆን ያቀበለችው ለክሷ እንዳደረገችው ወደ ውስጥ እየማገ አጠራቅሙ ከዛ ወደ ውጭ ለቀዋል። በተመሳሳይ ሁኔታ ሁሉም እየተቀባበሉ አደረጉ። መጨረሻም ደረሰው። እዚህ ላይ ከነሱ የተሻለ ብቃት አሳየ። ጭሱን ጥበባዊ በሆነ መልኩ ማንቦልቦል ወደ ሰማይ መበተን ጀመረ። በመሃል ሽንቱን ለመሽናት ወጥቶ ተመልሶ ሲገባ ባዶ የነበሩት አምስቱም ክፍሎች በተመሳሳይ ቃሚዎች ተሞልተው ነበር። ከመሽቱ 12 ሰዓት አካባቢ ጆኒ የተጠቀሙበትን ሂሳብ በአጠቃላይ ዘጋና ትግስትን ይዞ ወጣ። አስተናጋጇም ወጣች። እሱና ማክዳ ብቻ ቀሩ። በጣም ደስ የሚል ስሜት ውስጥ ገብቶ ነበር። በቃ ግራ የሚያጋባ ስሜት። ሰዎቹ ደግሞ ተጠራርገው መውጣታቸው ደስ አለው። አሁን ወደ መጣውበት ጉዳይ መግባት ይችላልው? ጀምራለሁ። እሺ ምን ነበር? ማክዳ ከኤልያስ ጋር ግን ምን አጣላችሁ? ድንገት ያልተዘጋጀችበት ጥያቄ ጠየቃት። ለደቂቃዎች ያለምንም ቃላት አፍጥጣ ስትመለከተው ቆየችና ለነገሩ ጉዳይ ልኝ ስትል ከሱ ጋር የተያዘ እንደሆነ ጠርጥሬ ነበር አለችው። ብታየው በጣም በሚያሳዝን ሁኔታ ላይ ነው ያለው። ልቡ ስብርብር ብሎ እየተሰቃየ ነው። መተንፈስ ሁሉ እየከበደው ነው አላት። ጨረሰችው። ይቅርታ ሰለሞን፣ አሁን በዚህ ምርቅንቅን ባልኩበት ሰዓት እንደዚህ አይነት የልብ መሰበርና የትንፋሽ ማጠር የመሳሰሉት የጭቅጭቅ ወሬዎች በማውራት ሙዴን መከነት አልፈልግም። ከፈለግክና መቆየት የምትችል ከሆነ ጨብስ ላይ ማውራት እንችላለን አለች። ገባኝ። ግን መጀመሪያውኑስ ምርቃኗን ተፈልጎ አይደለም እንደሚቃመው? አዎ ትክክል። ታዲያ ከመረቀም በኋላ እሱን ለማጥፋት ሌላ ውጭ አውጥተን ሌላ መጠጥ የሚጠጣበት ምክንያት ምልሽ? እንደዛም ትል ከሆነ በገባኝ መጠል ላስረዳ። አየ ብዙዎቻችን የምንቀመው በቀጥታ ምርቃኑን ፈልገን አይመስለኝም፣ በህይወት ግራ ስንጋባ፣ ጭንቀትና ተስፋ መቁረጥ ውስጥ ስንገባ ነው። ምርቃኑ ደግሞ ከድብርታችን ያወጣንና ህልም ውስጥ ይከተናል። በከፍተኛ ሁኔታ እንድናስብ ያደርገናል። ብዙዎቻችን ደግሞ ከሀሳብ መሸሽ እንጂ ወደ ሀሳብ መጥለቁን አንፈልገው። ስለዚህ ወደ ጨብሲው እንሮጣል። ጨብሲው ከምርቃን ዓለም ወደ ስካር ዓለም ያሸጋግረናል። ስካሩ ደግሞ ወደ እንቅልፍ ዓለም። እንዲህ እያልን ቀናችን እንገፋለን። እርግጥ ሁሉም እንደዛ ያደርጋል እያልኩ አይደለም። ከቃሙ የማይጠጡ ከጠጡ ደግሞ የማይቅሙ ብዙ ሰዎች ያውቃሉ። እነሱ በትክክል ለምርቃናው ብሎ ነው የሚቅሙት። ትኩረታቸውን ለመሰብሰብ ለረዥም ሰዓት ለመስራት ከቀን ጀምሮ ሌሊቱን ሲያነቡ፣ ሲጽፉ፣ ሲስሉ ለማንጋት ይጠቀሙበታል። እንግዲህ በዚህ ዓለም ምንም ነገር ፍጹም ጠቃሚም ፍጹም ጎጂም ነገር የለም። ጠቃሚም ጎጂም የሚያደርገው አጠቃቀማችን ነው። መድኃኒትም አብዝተ ከወሰድከው መርዝ ሆኖ ይገላል። መርዝን ደግሞ በመጠኑ ሰውነትን በጥቂት በጥቂቱ እያለማመር ከወሰድከው ከበሽታ ይፈውሳል። ገባ? በማለት ያልጠበቀውን ረዘም ያለ ማብራሪያ ሰጠች። በጣም እንጂ በጣም ነው የገባኝ። የምርቃናው ሙቀት የፈጠረው ላብ በጀርባው እየተንቆረቆረ ነበር። እሱ አልበቃ ብሎ ደግሞ ጥሩ፣ በነገራችን ላይ እንዳየው ነው ቀልብ የወደደ ደስ የምትል ልጅ ነህ ብላ ሌላ ሙቀት ጨመረችለት። አንቺ ምርጥ ልጅ ነሽ። በዛ ላይ እንደዚህ ደስ የሚል ነገር ከዚህ በፊት ሞክረው አላውቅም። አንቺ በጣም ደስ ብሎኛል ሲል ተናዘዘላት። ደስ ስላለ ደስ ብሎኛል። እንዲህ እያወሩ እዛው እግራቸውን አጣጥፎ በተቀመጡበት ከምሽቱ 2 ሰዓት ሆነ። እነ ጆኒ ደወሉ። ተያያዙና ወዳሉበት ሄዱ። እዛው 22 አካባቢ የሚገኝ አንድ ክትፎ ቤት ነው የገቡት። ለአራት 2 ክትፎ አዘዙ። ከገንዘብ እጥረት መስሎት እኔ ነኝ የምጋብዛችሁ፣ አራት ለምን አይሆንም አለ ናውል። እነ ጆኒ ግን ሳቁበት። ግድ የለም እስኪ ያዘዝነው መጀመሪያ እንጨርስና አይተን እንጨምራለን አሉት። ተስማሙ። እውነትም ክትፎ እንደመጣ ከግማሹ በላይ ተርፎ ተመለሰ። ክርስቶስ እንዳደረገው እንደ 5 ዓሣ ታሪክ በበረከት ተትረፍርፎ አይደለም፣ የሁሉም አፒታይት በጫቱ ምርቃና ተቆልፎ እንጂ። እነሱ ለካ ከተሞክሮ ነው መጠናቸውን አውቀው መብላት የሚችሉትን ያህል ብቻ ያዘዙት።
حساب جوني كفله ناو لكفل بيلم يسمو عالنبرم زارين قداشن كانت ميتبقو زنا مالب بشارو نبري له جوني سيغا مقمو قرر اللبتن جيت رول جندونا نتسمو دقمم غنزبون يه مجرد اسيبتن يه غنزب ماتمي فابريكي اللو نبري ميمسلو ياو كمسراك اندتن اقرو من رجا جوني بكتموابت عام تواكي دلالا اندونا وقوال دلالا سيبال ترا دلالا يدلم በሚኒስተር ደረጃ ያሉ ተላልቅ የመንግስት ባለስልጣናት በአገሪቱ አንቱ ከተባሉ ሚሊየነሮች ጋር የሚያገናኝ ይወርቅ ድልድይ ነው። የደህንነት መስሪያ ቤቱም እሱ መከታተል ጀምሮ በዚያ ምክንያት ነበር። በሱ በኩል እጃቸው በመስነ የተጨመላለቀ የገዛ ባለስልጣኖቹን ዝርዝር ገበና ለማወቅና አስፈላጊውን እርምጃ ለመውሰድ ከዛ በኋላ አብሮ በቆየባቸው ግዚያቶች ለምድር ለሰማይ ከበዱ ነጋዴዎች እንዴት እንደሚሽቆጠቆጡለት ተመለከተ። አንዳንዴ ሱራሱ ሚስተር የመሰለው ይፈራው ሁሉ ነበር። ደግሞም ሌላው አንድ በጣቂ ህዝብ ጉዳይ ይዞ ሊያነጋግሯቸው ይፈልጉ የወርና ሁለት ወር ቀጠሮ የሚሰጡትን ሚኒስተሮችን እሱ በልዩ ሚስተራዊ ቁጥራቸው በሰከንዶች ውስጥ ያገኛቸዋል። ስብሰባ ላይ ቢሆን እንኳን ቆይስ ይጠብቀን አንዴ አይሉትም። ስብሰባውን አቋርጠውም ቢሆን ያናግሩታል። ከራት በኋላ ምን በመሰለች ጆኒ በሚያስከረክራት ኮብራ መኪና ወደ ቦሌ ተሻገሩ። ፈራቤት በህይወቱ ተጠጥቶ የማያቃቸው ስማቸው እንኳን አስተካክሎ መጥራት የማይችላቸው መጠጦች ለውስጣቸውም ለኪሳቸውም ሳያስቡ ሲገለብጡ አመሹ። ፈራ ነው ሳቁ ጫዋታው ደረ። ትግስት ጆኒ ላይ እንደምትንጠለጠለው ሁሉ ማክዳምና ኦንላይን መንጠላጠል ጀምራለች። ስካሩ ሙሉ በሙሉ ሳይሸነፈችውና ኩለሌትም ሳይልፍ ነበር ጆኒ ተከሻው ላይ አንገቷን ደግፋ ያደረገችው ማክዳን ተቀሳትና ትግስትን እየጎተተ በጓሮ በኩል ይወጣው። ማክዳም ከባለጌው ወንበሩ እንዳትወደቅ እየተጠነቀቀች ወረደችና "ስነዝንት ብላጎተተች ወዴት እንዴ ሽንት ቤት ነው ፍንደ ሽንት ቤት" በተለፋደደ ሁኔታ እየገለፈጠች የመጎተት ያል እየሳበችው ነጆኒ በሄዱበት አቅጣጫ ይዘሄደች። ሲደርሱ እነተም ቀጥታ ሽንት ቤት ነበር ይዛ የገባችው። የወንዶች ሽንት ቤት ወደሚል አንድ ክፍል ቀድማው ለመግባት ስትሞክር ከሸካሩ አንጻር የተሳሳተሽ መሆኗን በብዥታ ስለተገለጸለት እንዴ የወንዶች ሽንት ቤት እኮ ነው አላት። በዚህ ሰዓት ወንድና ሴት ብሎ ልዩነት የለም። የጾታ እኩልነት የእውነት የሚከበርበት ሰዓቷም ይቺ ሰዓት ነች። ቦታውም ይሄ ነው ብለው ምክሩን ሳትቀበል እየጎተተች ይዛው ገባች። ግራንደ ገባው ልክ እንደ ፋሲካ በግ ተጎተተላት። ሲሪጅ ለቴሌፎን ይሁን እንዴ ሲል በውስጥ ማጉረመረሙት ዝሏል። ሲገቡ ግን እዛሽ ተባብሽንት ቤት ጆኒና ተግስትም ነበሩ። ምን እየተካሄደ እንደሆነ ለማወቅ በወቅቱ ከነበረው የማሰባቀም በላይ ሆኖብን ነበር። ምንም ቢሆን ጎዳና ኖሮ ይል ወዲያው ምክንያቱን አወቀ። ጆኒ አንድ የተቋጠረ ፌስታል ከኪሱ አወጣና ከፈተው። የበቆሎ ዱቄት የሚመስል ነጭ ነገር ነበር። ቆነጠረና በመላሱ ቀመሰው። ሴቶቹም ተንሰፈሰፉበት። ለሁለቱም ትንሽ ትንሽ እየቆነጠረ አደላቸው። ለሱ ማልነፈገው ምንም እንኳን ከዛ ቀን በፊት ሐሽሽ ተጠቅሞ ያውቅም ያው ለተልኮ መሳካት ሲል እንቢ ማለት አይችልም። በዛ ምክንያት የተነሳ ልምድ እንዳለው ጥሩ ቆራሽ ተማሪ እነሱም ያደርጉትን አደረገ። ከዛም ወደ ውስጥ ተመልሰው መጨፈር እንደጀመሩ ትዝሏል። ከዛ በኋላ ምንም ያውቀው ነገር አልነበረም። ትዝታው ጨለማ ነው። በማግስቱ ከሆነ ሩቅ የቀዠስ ዓለም ቀስ በቀስ እየወጣ ነቃና አይኑን ገለጠ። ይሁን ማያቀው በጣም ዘመናዊ ክፍሉስ ነበር ያለው። አልጋ ክፍል እንደሆነ ገምቷል። ቀን ሆኗል። ድንገት ገልበጥ ሲል የሆነ ነገር አገደው። ቀናልና አንገቱን አዞረ። ርቃኗን ያለች ቀይ ሴት እግሮቿን ወዲና ወዲያ በረጋግዳ በደረቷ ልሽ ብላ ተኝታለች። አቤት የደነገጠው መደንገጥ። በርግጎ ከአልጋው ላይ ሲወርድ ሱራ ሱር ቃኑን ነበር። በተሰቀለው ንጉስ ብሎ ጮሆ ወይ ፈጣሪ አሁን ምንድነው የሚባለው? እሺ ምሳቄን ብትወቅ ምን ትለኛለች? እህቴስ ብትወቅ ሽምቅቅ አለ። ቤቱን ሲቃኝ ልብሳቸው እንዳለ ወለሉ ላይ ተዘረከርኮ ነበር። የሷ ፓንትና የሱ ፓንት ከላይና ከታች ተደራርቦ አንድ ቦታ ይታያል። በቃ ከመደንገጡ ብዛት አዞረው። የሆነ ማጥወልወል ነገርም ተሰማው። አልጋው ጠርዝ ላይ ተቀመጠ። ያ ምስኪን አፍቃሪ ተዛለው። ይሄንን ያህል ሊጎዳው ሐሳብ አልነበረውም። ነገር ግን ለተልኮ እስከተቀመው ድረስ ምንም ነገር ቢያደርግ ስህተት እንደማይሆን አሰበና ራሱን አረጋጋ።
በተቀመጠበት ወደ ኋላው ተንጋለለና አልጋው ላይ ተዘርሮተኛ ምን እንደቀሰቀሳት ባያውቅም ከአምስት ደቂቃ በኋላ ማክዳ ተነሳችና ውይ ነገንዴ በማለት እርቃኗ መሆኗን እንኳን ከቁም ነገር ሳቆጥር ወደሱ ተሳበች። ሶልዬ ጣፋጭ ለሊት ነበር ያሳለፍነው። ውይ ሴክስ እንዴት አምሮኝ እንደነበር መሰል ያ ቀን አልፎኝ ነበር ታውቃለህ ብላው ርፍ። በዛኑ እሱ ደግሞ ሰባት ወር አልፎት ነበር። በዛ ላይ እሷ መታደንቅለትን ወሲብ ያድርግ ወይ አያድርግ ምንም ትዝ የሚለው ነገር አልነበረም። ግማሽ አካሉን መሬት ግማሽ አካሉን አልጋው ላይ አድርጎ እንደተዘረረ ከላዩ ላይ ተለጠፈችበት። ሰውነቷ ሰውነቱ ላይ ሲጣበቅ የሆነ ቅጽበታዊ መልእክት በአካላቱ ተራወጠ። ነገሮች ሁሉ በሰኮንዶች ቀጥ ቀጥ እያሉ እንደሆነ ተሰማው። የተዘረጋጋው እጁን ሰብስቦ አቀፋት። ከዚህ በኋላ የነበረውን ድርጊት ዘርዝሮ ለመግለጽ የሚያስችል የቋንቋ እውቀት የለውም። ቲ እስከዛሬ ቀን ድረስ ለካ ወሲብ ፈጽሜ አላውቅም ሲል ተቆጨ። በቃ እንደ ጀማሪ ተማሪ ነው ያስተማረችው። በፊልም እንኳ አይቶ የማያውቃቸውን የወሲብ አይነቶች አስቆመቆመችው። በመጨረሻም ተዝለፍልፎ ራሱን ለመሳት ትንሽ ሲቀረው ነው የለቀቀችው። እንደምንም ከተዘረሩበት ወለል ተጎትተው ወደ አልጋ ወጡና ተኙ። ጭልጥ ያለ እንቅልፍ ወሰዳቸው። ከዛ ቀን በኋላ ከሶስቱም ጋር ያለው ግንኙነት ይጠብቀው ነው። ለሌሎች ጉዳዮች የሚያውለው ጊዜ ሁሉ አልነበረውም። በየቀኑ ቂማ፣ በየቀኑ ጭፈራ ቤት፣ ከዛም ሐሺሽ መደበኛ ስራ ሆነ። የገንዘብ ችግርም አልነበረበትም። እድሜ ለልማታዊ ደላላ ጓደኛው ጆን ይሁንና ይመጀርጠዋል። ትዕግስትን እንደ ነፍሱ ነው የሚያፈቅራት። የትዕግስት እስትንፋስ ደግሞ ማክዳ ነች። እሱ ደግሞ በሱሱ ይሁን በማክዳ ፍቅር ያው ከቡድኑ ጋር ተለጥፏል። እሱም ሚሉን ታሳይዘው የሽፋን ስራውን እየሰራ ነው። እነሱም ፊት አልነሱትም። በአንድ ወር ውስጥ ጅዝብ ያለ ሱሳም ሆነ። የበፊት አካሄዶች ሙሉ በሙሉ ተቀየረ። ስለ ጆኒና አብሮት በትስስር ስለሚሰሩ ባለስልጣኖች አዳዲስ መረጃ በየጊዜው ስለሚያገኝ ለተጨማሪ ጊዜ ግንኙነቱ እንዲያስቀጥልና መረጃ መሰብሰቡ እንዲቀጥል በምስራቅ በመታዘዙ ከነሱ ጋር የልብ ጓደኛ ሆኖ ቀጠለበት። የድሮ ጓደኞቹን ሙሉ በሙሉ ረሳቸው። የባስ ብሎ ጆኒ አንዳንድ ስራዎችም ያሰራው ጀምር። በህልሙ እንኳ አይቶ የማያውቀውን ገንዘብ ማግኘት ጀመረ። ከዛም በፊት ሰው ሁሉ ጥሮ ግሮ ሀብታም እንደማይሆን ግንዛቤው ነበረው። ግን በዚህ መጠን አቋራጭ የሚባል መንገድ መኖሩን አስበው አያውቅም ነበር። ለካ ከቀና እንዲህ በቀላሉ ከልማታዊ ሀብታሞችና ከልማታዊ መንግስት ባለስልጣኖች ለጠፍ በማለት ከልማታዊ ጉድጓድ የሚመነጭ ልማታዊ ገንዘብ በቀላሉ ማግኘት ይቻላል። ይህም በማለት እግረ መንገዱን ስራውን በመስራት ደስታውን ማጣጣሙን ቀጠለበት። የሚያገኘውን ብር አጥፍቶ ከሚጨርሰው በላይ ስለሆነ እንዲሁ በኪሱ ሞልቶ ሲተርፍ ወደ ባንክ እየወሰደ ማስቀመጥ ጀመረ። ዶም ከአመታት በፊት ከቱ ጋር በረንዳ ነዋሪ እያሉ ያኔ ወላጆቻቸው መቃብር ጋር ሄዶ የገባላት ቃል ትዝ አለው። ሳድግና ብር ሲኖረኝ የቸኮሌት ፋብሪካ ከፍትና የፈለግሽውን ያህል መጠን ያለው ቸኮሌት እንድትብ ያደርጋለሁ ብሏት ነበር። አሁን ገንዘብ ማግኘት ሲጀምር ያ ነው ትዝ ያለው። ማድረግ እንደሚችልም እያመነ መጣ። ጆኒ የሚሰራቸው ስራዎች ሁሉ የማፊያ አይነት ናቸው። በተለይ ከቀረጥ ነፃ እድል ተከበርቴዎች በማስፈቀድ የሚገኝ ብር አይደለም። ጆኒ ይሄ ነገር እንዴት ነው ሲለው ጅላቱ ለህሊና ፊት አትስጠው እያለ ይገስጸዋል። እሱም እንዳለው ለማድረግ ይሞክራል። ነገሮች በዚህ አይነት ሁኔታ ለአራት ወር ያህል ቀጠሉ። አራት ወር ትንሽ ይመስላል አይደል? ግን በእድሜ ሙሉ ያሳለፈው ገራሚ፣ አስደሳችና አስደንጋጭ፣ አሳፋሪና አሸማቃቂ ነገሮችን እያየ በእነዚህ ስድስት ወራቶች ውስጥ አልፏል። በመጨረሻ ተልእኮን አጠናቆ ጆኒና ከሱ ጀርባ ያሉትን ባለስልጣኖች አሳልፎ ለመንግስት ከመስጠቱ በፊት ያልጠበቀው አደጋ ተከሰተ። ትዕግስት በዛ ሲባጎ ሰውነቷ ከመጠን በላይ ሐሽሽ ወስዳ በተኛችበት በዛው ቀረች። ያንን አደጋ ተከትሎ ቡድኑ ሁሉ ተፈረካከሰ። ማክዳ በጓደኛዋ ሞት አእምሯ እንደ መናጋት አለ። ሳምንት ባልሞላ ቀን ውስጥ ቤተሰቦቿ መጀመሪያውንም የሆነ ነገር ሊያደርጉ ዝግጅት ላይ ስለነበሩ አፋፍሰው ከከተማው ከሱም ሰወሯት። ሸንኮራ ጸበል ነው ያለችው ይሉታል። ሌላ ጊዜ ደግሞ ጎንደር አያቷ ሄዳለች ይባላል። አንዳንዱ ባህር ተሻግራለች ይላል። ስልኳ አይሰራ፣ አድራሿ አይታወቅ፣ በቃ ጀዘበ። ጆኒም በሰራው የተጠራቀመ ወንጀል እስር ቤት ተጣለ።
ከጀርባ ያሉ ባለስልጣናት ግን አንዳቸው ማልተነኩ ይሄ ጉዳይ ከነከነውና ቀጥታ ምስራቅን ጠየቃት ያንን ሁሉ የለፈውት ሎራት ሰከራምና ያሽ ሱሰኛ የሆንኩት ጆኒን ብቻ ለማሳሰር ነበር እንዴ ማለት ምን ማለት ነው ዋናው ወንጀለኞቹ እኮ ከሱ ጀርባ ያሉ ባለስልጣን ሚኒስትሮች ናቸው እነሱ ደግሞ ስማቸውን እስከ ዝርዝር ወንጀላቸው በተጨባጭ መረጃ አስረክበ ይሻሉ አዎ እኔም ለሚመለከቱ መንግስት አካል እኮ አስረክቤያለሁ በሰራው ስራም ማለቆቼ በጣም ተደምሞባል እንዳመሰግንም ጠይቀውኛል እኔ ምስጋና ምን ይዘረልኛል የኔ ጥያቄሽ ካሁን ለምን ከስልጣን አልተነሱም ለምን አልታሰሩም ነው ይሄ እንግዲህ ፖለቲካው ሳይ ነው ወንጀል ስለሰራ ቀጥታ ተይዘው ወህኒ የምትወረወረው ኃይል አለባሰው ስትሆን ነው ኃይል ካለ ግን አንተን አንጠልጥሎ ወህኒ መጣል ለመንግስትም ቢሆን ቀላል አይሆንም ኃይል ደግሞ ታውቃል ወይ ከገንዘብ ነው ወይ ከስልጣን የሚመነጭ ስውር ጉልበት ነው ያለው እናም እነዚህ ሰዎች ለጊዜው ማድረግ ይቻል ነው የሚሰሩትን ስራ እንደደረስንበት ማሳወቅና ሰንሰለታቸው መበጣጠስ ነው እና ስልጣናቸው መንካት ግን ሌላ ፖለቲካ የትርምስ ይፈጥራል ስለተባለ ባሉበት ቀጥለዋል ብላ ነበር ያስረዳችው በወቅቱ በሰማው ነገር በጣም ተበሳጨ መንግስትን ብቻ ሳይሆን ራሷ ምስራቅንም ተቀይሟን ነበር ሷም የውሳኔው ደጋፊና ተባባሪ እንደሆነች አሰበ ራሱን ሰውሮ ጫቱን እያመነዠገ መጽሐፍት ውስጥ ራሱን ቀበረ በወቅቱ መንትያቱ ለትምህርት ራሽያ ስለነበረች ያለበት ሁኔታ አውቃ ልትረዳው አልቻለችም ነበር ድርጊቱ ከተከሰተ ከአንድ ወር በኋላ ለሊት ሰክሮ እየተንገዳገደ ወደ ማደሪያው ሲያመራ ታፈነ መጀመሪያ የመሰለው የጆኒ ሰዎች ቂም ይዘውበት ሊበቀሉት ወይንም የሱንም ሆነ አብረው የሚሰሩትን ባለስልጣኖች ሚስጥር ስላወቀ አንድ ቀን አፉን እንዳይከፈት ሊያስወግዱት ወደ ጨለማ ስፍራ ወይም የሆነ የባህር ዛፍ ደን ወዳለበት ወደ አንዱ የከተማው ጥግ እየወሰዱት እንደሆነ ገመተ በጣም አዘነ ያዘነው ትርጉም የሌለው ኑሮ ትርጉም የሌለው ሞት እየሞተ ስለሆነ ነበር ስንት ጀግና ለህዝብ ነጻነት ሲፋለም ለኩልነት ሲሞግት ወቱን አጥቶ በትውልዱ ምናብ ዘላለማዊ ታሪክ ያጽፋል እኔ ግን ሲል ተቆጨ እህቱ አሳዘነችው ዘመድ አልባ ወፍ ዘራሽ ስላደረጋት በጣም ተጸጽቶ ነበር ሐሳቡን ሳይጨርስ የሚወስዱት የመጨረሻ ቦታ አደረሱ መኪናው አቆመች የሆነ ግቢ ነገር እየተከፈተ እንደሆነ ይሰማል ከዛም ድፍኑ መኪና አከፈቱት ወረዳሉት በፍጹም ትትናና ታዛዥነት ወረደ የሚያውቀው ቤት ነው ነገር ግን ፈጥኖ ሊመጣለት አልቻለም የምስራቅ ቤት ነው ምን እየተካሄደ እንደሆነ ግራ ተጋባ አንጠልጥለው እንግዳ ክፍል ውስጥ አስገቡትና ቆለፉበት በዛው ድክት ለሊት እዛ ቤት በመስራቅ ታግቶ ከገባ ከሁለት ወር በኋላ ነው ከዛ ቤት የወጣው ጋርድ ተመድቦ እንዳይወጣም እንዳያመልጥም ባይነ ቁራኛ እያስጠበቀችው ከጫት ሱስ እስኪላቀቅ ከመጠጥ ሱስ እስኪላቀቅ ከሐሺሽ ሱስ እስኪላቀቅ ሁለት ወር ፈጀበት በዛው ሁሉ ጊዜ የመስራቅ የህትነት እንክብካቤ አልተለየውም ነበር እናም ከዛ ጊዜ በፊት ከሚያፈቅራት በላይና በተለየ ሁኔታ አፍቅሯት ከቤቷ አወጣ ያቺ ሴት ከዛ ቀርቃራ ወጣችው አሁንም ይኸው እህቱ ከጠፋ ጀምሮ አብራው ነች በትዝታ ጉዞ አካሉም መንፈሱም ዛለና ጭልጥ ያለ እንቅልፍ ወሰደው ብራዚልና ኮሎምቢያ ድንበር አማዞን ደን ውስጥ ካርሎስ አቤት ሀገር ኢትዮጵያ አባይን ጨምሮ የብዙ ወንዞች ባለቤት ነች ማለት የፈለኩት ብዙ ወንዞች አይቻውቃሉና አማዞን እጅግ ገራሚ ከሆኑ ጥቂት ተፈጥሮች መካከል አንዱ ነው ያገኘሁት ምን ነው ያስገረመሽ አማዞን አንዴ ወንዝ ይመስላል አንዴ ደግሞ ሐይቅ ይሆናል አሁን ተሻገርኩት ብሎ ለሰዓታት ከተጓዝኩ በኋላ መልሶ ፊት ይጋረጣል ጥሩ ታዝበሻል አማዞንና ገባር ወንዞቹ በአጠቃላይ ከ25000 ኪሎ ሜትር በላይ ርዝመት ያላቸው የውስጥ የውሃ መስመሮች መገናኛ ዋና ደም ስር ነው ይህ ወንዝ ከተለያዩ ሀይቆች ጋር በሚገናኙበት ጊዜ የወንዙ ጥልቀት 100 ሜትር ይደርሳል በበጋ ወቅት አማዞን 11 ኪሎ ሜትር ስፋት ሲደርስ 110000 ስኩዌር ኪሎ ሜትር የሚሸፍን ቦታን ያካልላል ዝናብ ሲሆን ደግሞ ስፋቱና ጥልቀቱ በሶስት እጥፍ ይጨምራል በዚህ ወቅት የወንዙ ውሃ እስከ 20 ሜትር ከፍ ብሎ ስፋቱ ደግሞ 350000 ካሬ ኪሎ ሜትር መሬት ይሸፍናል
በአማዞን እና ገባሮንዞች ውስጥ ወደ 3000 የሚጠጉ ያሳዘርዮች አሉበት። ስለ አማዞን ጥልቅ የሆነ ዕውቀት እንዳለው አመነች። ራሱን ቀየረ። እንስሳቱ ግን ያሳዝኑ ስትል ጠየቀች። እንዴት ማለት? አንዱ አንዱን ሲበላ ጠገብ ኩፈይ ብሎ አረፈ ሲል በሌላው ደግሞ ሲበላ። አው ሁሉም እንስሳ ሰውንም ጭምር ሁላችንም ለመብላትም ለመበላትም ነው የተፈጠርነው። የሰው ልጅ ደግሞ ይበላል እንጂ ይበላል? አዎ ወይ ቀን ሲጥለው ወይ ደግሞ ቀን ሲጥል ይበላል። አሁን እኔና አንቺ እዚህ ደን ውስጥ ስንት ቀን ካውሪ መበላት ተርፈናል? ቀን ቢጥለን መበላታችን ይቀር ነበር። ባለፈው ከጓደኞቼ አንዱ ባናኮንዳ ሲበላ ላየሽ። ያ እኮ ታዲያ ከመቶ ሚሊዮን አንድ የሚያጋጥም ነው። አው ይሄ የሆነው የሰው ልጅ የሚያስብ እንስሳ በመሆኑ ራሱን ከዚህ አደጋ ለመጠበቅ ምን ማድረግ እንዳለበት እያሰበ መጣና ራሱን ከእንስሳ መኖሪያ ያራቀ መንደርና ከተማ እየሰራ ደህንነቱን ለማስጠበቅ ቻለ። እንደዛም ሆኖ ግን እድሜውም ማርዘም ቻለ እንጂ ሄዶ ከመበላት አይተርፍም። አሁን ስንቶቻችንን እርስ በርስ እየተባላን ያለነው? እኛ አሁን እዚህ ደን ውስጥ መከራችን እያየን ያለነው ለምንድን ነው? በመሰል የሰው ልጆች ላለመበላትም አይደለም እንዴ? መበላት ሲባል የግድ ሰጋችን ፈጭተው መዋጥ የለባቸው። ከገደሉንና ከህይወት መስመር አንሽራተው ካስወጡን በሉን ማለት ነው። ትክክል? አዎ ትክክል ነኝ። ግን ደግሞ ሁሉም እንስሳት እኩል የመብላትና መበላት እጣ አላቸው ማለት አይደለም። የጫካው ህግ የምግብ ስርዓት ልክ እንደ ፒራሚድ ነው። ከፒራሚዱ የሰረኛ ወለል ያሉ መበላት የየለት ጭንቀታቸውና እጣቸው ነው። የፒራሚዱ ጫፍ ያሉ ደግሞ እነ አንበሳ ነብር የመሳሰሉት ማለቴ ነው ማደን ሚያዝና መዘንጠል የየለት ስራቸውና ተግባራቸው ነው። ተመስገንኛ የሰው ልጅ እንደዚህ ያለ መሆናችን ፈገግ ብሎ ሳቀባት ነው። ምን ነው ትክክል አይደለም እንዴ? አይ እንደውም ይሄን ፒራሚዱን የምግብ ስርዓት ከእንስሳቱ ኮርጆ የራሱ ማሻሻያ አድርጎበት በጥበብ ነው እየተገበረ ያለው። የዓለም 90% ሀብት በ10% በሚሆኑ ቱጃሮች እጅ ነው ያለው። ያ ማለት በሰው ልጅ ኪንግደም ውስጥ 10% የፒራሚዱ ጫፍ ላይ ያሉት ናቸው። እነሱ የ90% ላብና ወዝ በተለየ ምስጢራዊ ዘዴ ቅርጥፍ አድርጎ ይሰለቅጡታል። አይናኗን በስስት እያያት ስላንቺ ሳስብ እንደሚያገርመኝ ታውቂያለሽ አላት። የተወሰኑ ጉጉት በሚታይበት የስሜት መነቃቃት እስኪ ምንድነው ነገር ይልስማ ስትል መለሰች። ያንቺ ነፍስ ያንቺ ብቻ እንዳልሆነች ነው እንድረዳ ያደረግሽኝ። የነፍስሽ ክፍያ የወንድምሽ ንብረት ነው የሚመስለው። አደራ አንቺ ጋር አስቀምጭልኝ ብሎ እንደሰጠሽና ያንን አደራሽን ለመብላት የመጨረሻውን ጥረት እየጣርሽ እንደሆነ ነው። ያ ነው እንዲብርቱና ጠንካራ እንድትሆኝ ያደረገሽ። ጥሩ ገልጿል። ግን ይሄ የኔ ብቻ ችግር አይመስለኝም። የሰው ልጅ ሁሉ ለቤተሰቡ ይብዛ የሚነስም እንጂ ተመሳሳይነት እይታ አለው። ማንም ቢሆን ነፍሱ የሱ ብቻ አይደለም። እሱ ሲያሙ የሚያማቸው፣ እሱ ሲደሰት ደስ የሚላቸው ቤተሰቦች ይኖሩታል። ለነሱ ሲል ራሱን ከአደጋ ይጠብቃል። ለነሱ ሲል ጠንክሮ ይሰራል። አዎ ጠንካራ የቤተሰብ ትስስር ያለው ሰው ጠንካራ ስብዕና ይኖረዋል። እነሱ በህይወት ጉዞ ትክክለኛውን መስመር መርቶ እንዲጓዝ ብርታትና ጥንካሬ ይሆኑታል። አብዛኛው ሰው የሚኖርላቸው የሚወዳቸውና የሚወዱት 5-10 ሰዎች ይኖሩታል። የኔ የሚለየው አንድ ብቻ ስለሆነ ነው። ያለኝ ፍቅር ጠቅላላ ተሰብስቦና ተከማችቶ አንድ ወንድሜ ላይ ስላረፈ ነው። ገባኝ። ጥሩ ገልጸሻል። ቀናሁበት። ግዴን ለማትቅና ፍቅር ከመጠን ሲያልፍ ትንፋሽ ይነሳል። ባክ እንዲህ እንደምታስበው ጥሩ ጎን ብቻ አይደለም ያለው። ወንድሜ 10 ደቂቃ ታላቂ ወይም በሌላ አገላለጽ ምንትዬ ነው። አንድ ማህፀን ውስጥ አንድ አይነት ሰዓት አንድ አይነት ምግብ እየተመገብን ይኖርን። ከተወለድንም በኋላ እንደዛው ቢሆንም በተለይ ወላጆቻችን ከሞቱ በኋላ ልክ እንደ ታናሽ ወንድሜ ነው መቆጣጠሩ። የት ገባ የት ወጣ፣ በዚህ ግግባ በዚህ ውጣ። አንዳንዴ ጭቅጭቄ ለእኔ ለራሴ ይሰለቸኛል። የሚገርመኝ እሱ ግን የኔን ጭቅጭቅ የሚታገስበት የሚገርም ትዕግስት አለው። ዝም ያልኩት ቀን እንደውም ምን ነካት ብሎ ይንቆራጠጣል። አዲስ አበባ፣ ብራዚል፣ ፔሩ። ናኦል ከምስራቅ ጋር እንደተቃጠሩት በማግስቱ ምሽት 1:30 ነበር ቦሌ የደረሰው። ለ2:10 ጉዳይ ሲል ደውልላት፣ እሱ 2 ሰዓት ሙላይ ያለ ከራሱ ጋር ሲሞግት ከፊት ለፊት ሽክ ያለ አለባበስ ለብሳ በአስፈሪ ግርማ ሞገስ አንድ መለስተኛ ዘመናዊ ሻንጣ በእጇ በመጎተት እያሽከረከረች ወደ እሱ ስትቀረብ ተመለከተ። ፊቱ ሁሉ አንጸባረቀ። እሺ ቀድመን የደረስከው? አዎ መቅደም ነበርብኝ። ግን ሻንጣው ለምን አስፈለገ? የሚያስፈልጉኝ ነገሮች እንደማልይዝ ጠርጥረሽ ነው አይደለ?
زنبلش نو ويسكش وكش على سوشان تقول لسو بلا مياس فلقوت انك او چيزا باتي متاكشن يمسلو هاي غرامسو تساستان هي شانت يعني نو يعني نو مالد يعني نو انيم تبواجني لك ناقبا عالتشن ناكا في توك قدمج ورل تيجنو باندكن ولتاكشنم كاگر نمنوطا علاوكم نبر ايو مكرلنو قشتا سوانتن بچانا ملكي مسلات لاني مكوه تينيش انتم ودمين نانتان ادقالي تقيت رقاك تشيوتين منو رالتشلم انا ابرشنم تيجو او باتك اكل دستو لياسا كرو درس بادميو رجم بزي سيادن كات سي سامات الناس يودات كنورو سيتغا سماي سنتكو اهاقراتنا اقوارتو وكيانو سن كل كل يهي سي قوازا السبنا دستالو አየሰው ልጅ እጅግ መራራ ዘመስ ባለበት ጊዜ ሳይቀር የሆነ ለደቂቃ አንቢውን ፈገግ የሚያስብሎ ነገር ማግኘት ሳይቀር ያቺ ፈገግታ ብልሽታ ደግሞ ከትልቋ ዘን አግራሞት እንዲወጣ ብርታት ተሆናለች። የወደቧ ውብ ከተማ ሪዮ ዲ ጄኔሮ እንደደረሱ ቀጥታ ታክሲ ዘው ወደ ሆቴል ነው ያመሩት። ለሁለቱም እንደ አይነት ረጅም ያየር ጉዞ ላይ ጉዞ ሲጓዙ የመጀመሪያ ስለሆነ ድካሙ ከልክ ያለፈ ነበር። በተለይና ኦል ካገሩስ በሮሽ በቀር ድንበር ሲሻገር ራሱ የመጀመሪያው ገጠመኝ ስለሆነ ጉዞው እንደ ህልም ነው የነበረው። ሁለቱ ካየር መንገዶቶ ታክሲ ተሳፍረው ወደ ሆቴል ይሄዱ ይያሉ። ከሻንጣዋ የጎን ኪስ አንድ ወረቀት አወጣችና አቀበለችው። ተቀብሎ ያያት ምንድነው ሲልጠየቃት አንበዋ ተጣጥፎን ወረቀት ገለጠና አየው። ከወረቀቱ ጫፍ በግራ በኩል የሱ ፎቶ ተለጥፎበታል። በተመሳሳይ መስመር ወቀኝ በኩል ደግሞ የራሱ የምስራቅ ፎቶ አለበት። በመደነቅ እንደተሞላ ማንበብ ጀመረ። ሁለቱ ባልና ሚስት እንደሆኑ የሚያወራና ያንን የሚያረጋግጥ ህጋዊ ጋብቻ ሰርተፍኬት ነው። ባለማ ምን አይነት ጨፈን ገለጥ ያደረገ ድጋግማ አየው። ትክክል ነው። ወይ እኔ እኮ በጣም እንደለኛ ሰው ነኝ። መቼ ነው ህልሜን እንዲያሳካውት? መቼ ነው ባለም ላይ እጅግ ማደንቀትና ሞዳት የህልሜን ሴት ያገባው? እስኪ ንገሪ መቼ ነው? ጎረምሳው አረጋጋው። ይሄ ነው አሚን በመፈለግ ሂደት በጣም አስፈላጊ ጉዳይ ስለሆነ ነው ይሄን ያደረኩት። ይሄን ተልኳችን ስጠናቀቅ እናንተ ባልና ሚስት ነን የተጋባንበት ቀን በቃልሽ አምድደው። ሆነ ጥሩ ሆነናል። ገና ትኩስ ባልተዳሮች ነን። እንካ ደሞ ቀለበቱን በትክክለኛ ጣት ላይ አጥልቀው። አለችና ጆ ላይ ካለው ለቀለበት ማከል አንዱን አቀበለችው። ሁለተኛውን ራሷ ጣት ላይ አጥልቀች። ተቀበላትና በሚፍለቀለቅ ፈገግታው ታጅቦ ቀለበቱን አጠለቀው። ያው አሁን ሁሉ ነገር ወብና ፍጹም ትክክል መስሏል። ግን ይሄ ሰርተፍኬት እኔ ጋር ቢሆን ምን ይመስልሻል? ገደለም ያዘው። የራሴ ድርሻ አለ አለች በፈገግታ። ከዛም ሆቴል ደርሰው በባልና ሚስት ተመዝግበው አንድ አልጋ ያለው መኝታ ክፍል ያዙ። ከመስራቅ ጋር በጣም በርካታ ቀናቶች በተመሳሳይ ቤት ውስጥ በሚገኙ የተለያዩ ክፍሎችና የተለያዩ አልጋዎች ላይ መተኛት አጋጣሚ ቢኖራቸው እንዴ አንድ አልጋ ላይ ግን የመተኛ ተደል አጋጥሞት ያውቅም ነበር። አሁን እድሉ ሁሉ ሊሆንለት እንደሆነ ሲያስብ ልቡ በውስጡ መፈንጠዝ ጀመረ። በማግስቱ ከብራዚል ወደ ፔሩዋ ከተማ ሊማ ተጓዙና ምንም ሳያርፉ ቀጥታ ወደ ኢኩዮቶስ በረሩ። እንደደረሱ ለኡበሩ ሹፌር የተነገራቸውን ሆቴል ስም ነገሩና ወደዛው ሰደዳቸው። ልክ ከኡበሩ የራሳቸውን ሻንጣ ይዘው ወረዱና ወደ ሆቴል መጓዝ ጀመሩ። እንግዲህ ተስካውን በላይ በጣም ጠንቀቀው። ከዚህ ሰዓት ጀምሮ በርግጠኝነት በነሱ ሰዎች እየተሰርነ ያለን ሆቴል ውስጥም ሆነ መንገባበት መኝታ ቤት ውስጥ ካሜራ እንደሚያስቀምጡ እርግጠኛ ነኝ። ገበኝ አጠነቀቀሉ። ሆቴል ቡክ አደረጉና ጽዱ የሆነ ባላ አንድ አልጋ መኝታ ቤት ተሰጣቸው። ገብተው እቃቸውን አመሻሽቶ እንዳስቀመጡ የኔ ፍቅር ትንሽ ሙቆኛል ሻወር ልውሰድ እስከዛው ጋደም ብለ ጠብቀኝ አለችና ዘው ያያት ልብሷን በማወላለቅ አርቃኗን ሰውነቷ ላይ በቀረ ሰማያዊ ፓንት ብቻ ወደ ሻወር ቤት ሄደች። እሱም በፍዘት ሲያያት ቆይቶ ሻወር ቤት ገብታ አስከተሰወረበት እየተመለከታት ነበር። ሌላ ቀን እዛ ሀገራቸው ምድር ላይ ሆኖ እንደዚህ ፊት ለፊቱ ልብሷን አውላልቃ እንዲርቃኗን ቆማይቷት ቢሆን ኖሮ ወይ ተንደርድሮ ሄዶ ይጠመጠምባታል ወይ ደግሞ ራሱን ስቶ መሬት ይዘረር ነበር። አሁን ግን ከደቂቃዎች በፊት ያስጠነቀቀችውን ያሰበ ራሱን በትልቅ ጥረት ተቆጣጥሮ በትግስት ባለበት መርጋት ቻለ። እሷ እየሰራች ያለውን ድራማ ይበልጥ ሊያደምቀው ወሰነና
لكسو عند درجاتشو لبسو نورا لك انام بپانتو بچا وده شعور بيتي دو قربب بيالون براف قفا بمارد ودو سقبا التبك اچم نبرنا ستا يودن اجتاش سونتوان ستا شبتي نبرو سامونا كجوة تنشراتتنا ودو للود دكا ياني فكر لاشي شكو يمتوت علنا سامونا قوم بس بلو بمانسات سونتوان بارفاو ياد دارس جمبر سوی چه سیون سام جو چو سوند تو لایسیش کرک کرو دن ززی یالی چنام. دت کوتاه تر امت چلو سمت بوست واسین تک تک نه. لبوام دکم کم سیل باتی یه تاوق آتنو. بازی سمت تشن نفع زلف لف برای کندولای کمود کوانت نه. با ساد دگه چو لیش فیت کم وارد وابه فیت. یهونه نگر مار رگن در لب بات تسمات. اینی فکر آهن دگمن تترانو ام تسمون ولشه. الچن نا کسروش شدت بلا سامونان که جو تقبلش. اشارونها کفته سونتون بوهان دی اسمت تازه را لچلده. کس اگروجم رو سامون اسمت ته. بعد آدش اینجا. به مالت درتون زرگتو و دستوات تگه. این فکر درتون ما انتو بکالو ماشتهش لاله. جربان زور نه سولش. الچو. دالچو بزن بتازوره. جربان که تکشور جمرو یه پانتون ترس کمی تایی بس کمی کمی چاو درس عشق چونه اینکه اگه بلن نه فیت لفی سامونام تا اسکزا انی لنک الک بلا سامونانا که بلاو یه شاورون باهم با کفتت چونه سونه توان تلک الک اچ دمت ساعت تاو تا بملکت فیتون که سوان دیازو رازه زچو کریالو زور پانتون او لکه مسکیو لین تل تلا اندهو تا که مسکیو لین ستا بجواب میاس بعدو مکه میتونی یه مات تاچ کشور بیتو تاچ سمت لون دو تایسی او کفت آن نال نه سوند تو نیتالکال کون سامون عمل لکال کج مره فوت آن اگر دم موت آتن دل لب باتو کالچ گندگ موسوان دگم متچو ازید رسی اسمت تو اچو سوچ ازیکفلوس کامیرا کاس کم تو نه یه تخت آتلو اچو کنه کانال گابال نامیستند هنو یبلت ما سامن عل لب بات رگت لمان مسوت لی کاندیت سیت بخونه تکلونو لیسا وچ کرکت ونو یک رسواتن دونه یه تراحت ترچ ارکانوام بنز آنات مت تاسی سیت هات تگینم سوگل لذی سلط تنچ نچ یهونی تسامع رچ بتلکو تکبارای لمان رگ اسکت کمدرس منیم ماین تی تکناجی تکبارو چو مفصلمن در لب باتو کالچ یانن بزوجی تکبارای رگاوت ات هسم زگباب بتالچ آنوم یاد رگ چالو تمساسه ونو یتی نیامون دندی سیت نرکانگلایی تملکته ارتدی علاس سبلی است باشیم سلیت وان دزانو سوند وان با فتو در آن رکشنا لیلک ایاری پانت کبور سوت تا یلب بسی ساله سوملکند سواب کتویال تلاجت یتشفنه بلتونی یام مات مات با کوریت ایتاو ولشان تو آگر کرچنا یه مطلب سولیب سمرت جمرچ تا کمات رپیزولی اسکم مات چون فتو ایان است. آنیم روش واری سوندیم بازی لادر را کندی. اصل تیجات. لامل بس مرتاح به جوی زینب برون جنس سوری. آلگو ترزلی هور ور را در رگچن. آو ماری کوین دوم منیل رده. بلا ودسو به من کسای کس. فوتون که جو تقبلش چن. ملا سوندیم با فوتو یاششش. تا در را رکلته جمر. ای بکان. آلیچو. ودسو از ورن ناک فو کرکان سوندیم تو گات آبکات. یال منم تکامو لط فعالیت شبت. بری میکاسرام مستعمت بالای تبلت اونجی. و کمد کاسرام 10 سانتی متر بالای بال داتال. و دتاشوگم بس سال نه. آفون و دافوامو تموده. کنابلا کم فروام بما کنات تقبلش شو. لمس دیکا یال ما قارت تساسامون ناسیلا کو. لطتم راسه چون شلوم کوما کتوات چونه بر. بناول چنک لاتو سیم لالشی نبرو ملو با ملو تشکم والگالی مت آلنا. ی لباسه چون پانت ملو سالو کوتلو یعنی لزمانات سیمای لباسی نروچن و آماده کل عکالم بچاسه او نفسون چم ربع مکتت متفات نبر دزای بیاد رگ سام بتون دمات کاومونه داد رگات دمتون رگت انجانچ گن کزوالا ولایچو یادفیت گنیملت لی من اینه تقر نتبن دمیتل رگت انجامون سلال چال نه کمنم بلای یه تون دل نتیم آرگاگت نه یه تن دونشیم او که دست لای میامد آن تسونا علو تایلیونش لالیم میل سلعت سلعت دربت دمنم بلوس میتون مکتات نه یوست راهو مکسم چاله مسراکم لتو سنا سکند تنفاش کوسلش والا به فتنات کتکم متکش بتهال جو ترستان استع اتجوال لون جنس سری لبسچ
كزام كلاي باكاوت ناجاكي تدربج سوم سوان تكتلو لبسون كشان تاو يمرت لبسو كاتنا كاكاوالا اشي اونكا تيكدا چمددو مجمري سلكناوت انا لسوو چاچن ملكتن اكلاجو سلكون كرمو كاول لكو سورو استواتو كفتا من بيينو ملكو يا بتبابال نو مسرات متچي يوكيتوس غبچا يالاچو توتيل عرفيال نو مشنو منغنايو بلا لاكلناچو اشي علنا يالچون بانجليزنيا صفو لاكلاچو كامسليكا بالا ملسو متا انكون سلام متا زاري زور زور بلا كتماني رفتو سر نغنغنايالن يلال يمطالتن صوف كرمو كانبو بوالا سوام نتانبو سلكون اقبلات انببچونا سلكون يملسچ كتكمطچبت تنستا فتلفيتو اقوما قودان بماشاشت اييني فكر نغا مالت بزورو قايدلم نوام ناغنياتالن سوستاچن مابرن وداغراچن مملسالن كذا سيتلج يارغزلحالنا انت مابات سوام اكستارغاچوالو اريچو تسفا درغالو ني فكر اهو نربونيال وتن يونا ميبلا نغر مفلك اه تنسنيت بلاو جونيزا ككفلو وطو قطتا ود هوتيلون يوردت كتماو است سيزوازورنا بكفيل يتچنقه بكفيل لغمو بكتماو اوبت لباچو يتسرقه طندبالنا مشتوش گصبار يتچاوتو امشو مشيت لاي زوال گايازبت هوتيل متت يقمامسونا يتچاوتو ساعتون كغفا بوالا اراسات اكوابي كتوسنه موقتا گا ود منيتاچو تملسو እንደገቡ እሷ የለበሰችው ልብስ አውለቃ ስስ ፒጃማ ቀሚስ አለበሰችና ተበትኖ ያለው ጸጉሯን አንድ ላይ አሲዛ በጨርቅ በማሰር አንሶሎን ገልጣ ከውስጥ ገባች። እሱም በተመሳሳይ የለበሰው ልብስ አውላለቀና ወደ ሻንጣ ሄደ። ሐሳቡ እሷ እንዳደረገችው ፒጃማ ፈልጎ ሊለብስ ነበር። ግን በህይወቱ ፒጃማ ለብሶ የመተኛት ልምድ ስለሌለው ቀጥታ ሰውነቱ ላይ በቀረው ፓንት ብቻ ወደ አልጋ ሄደ። ብርድ ልብሱና አንሶላውን ገለጠና ከስር ገባ ወደሱ ዞረች ሰውነታቸው ሲነካካ የሁለቱም የሙቀት መጠን ወደ ላይ ተስፈነጠረ እሱ ክንዶቹን ካንገቷ ስር ሰቅስቆ አስገባና አቀፈ አንገቷን ከትራሱ ላይ ቀና አደረገችና ደረቱ ላይ ተኛች ባንገቷ ስር የተሻገረው እጁ ተመለሰና በከፊል የተጋለጠው ቀኝ ጡቷ ላይ አረፈ ጭንቅላቷ ድረስ ነዘራት አከይዱ ስላላ ማራት በጥበብ አምሮም በመበታተል ልታስቆም አሰበች እኔ ፍቅር ኖአምን እዚህ ከተመለች መስላል አው እዚያለች መስለኛል በርግጠኝ እንደመለሰላት ታዲያ ለምን ዛሬውን ሳይገናኝ ያው ምንም ቢሆን እነሱ ባሉት መሰረት ብቻችን እንደመጣን እስኪያረጋግጡ መስልኝ መነከሽ በታችን ነፍስ እንደ ቁማር መጫወት እንችላለን ያካባቢው መንግስት አቅም ቢኖርኮ ስካውን ያገኘትነው ዳገሩ ይመልሰን ነበር እሱስ ወነተን ይሄንን ምናውቀው ግን እኛንም እነሱ የሆነ ነገር ያደርጋሉ ብለው ቢጣራጠሩ ስተታልሰሩ ይሁን እንግዲህ እንዳልሽ እርግጠኛ ነኝ ነገ ብቻችን መሆናችንን በራሳቸው መንገድ ያረጋግጡና ከቴ ጋር ያገናኙናል የሚል እምነት አለኝ አንተ አለችና በደንጋጤ ከደረቱ ላይ ተነስተን ንግሯን አራዘመች ምስቲ አብረን ተመጣለሽ ብለ ነግራቸዋል እንዴ? ያላሰቡን ጥያቄ ጠየቀች። እሷ ድራማውን በደንብ አርጋ እየተጫወተችና እነሱ ጋር እንዲደርስላት የምትፈልገው መልእክት እንዲናገር ሂሳቡን በመስራት ነበር ጥያቄዎች መታቀርብለት። እሱ ግን የሷ ከሱ ተከትሎ ፒሩ ድረስ መምጣት ከሰዎቹ ጋር ባደረገው በስካውን ንግራቸው መነሰምነታቸው ላይ ስላል ነበር ይሄ በራሱን ቅፋት እንዳይሆንባቸው ስለፈረደ ነገጠ። አው አንቺ ስካውን ማሰወቅ ነበር ቢለከ ምን አይነት የማረባ ሰው ነኝ አለና ከተኛበት በመነሳት አልጋውን ለቆረደ ወዴት እየሄድክ ነው ነገ ሲመጡ አይተውሽ ሌላ ለመግባባት ውስጥ ከመንገባ አሁንኑ በመላ ሳወቃቸው ከተኛበት ሆና ጥሩ አስባል ማሪ ጻፍልናቸው ስትል ፍቃድ ሰጠችው ስካውን ሳልነግራቸው የዘነጋውት አንድ ጉዳይ አለ ይቅርታ ባለቤቴ ደማላቀው አገር ብቻ ልትልከኝ ፈቃደኛ ስላልሆነች አብራኝ ተከተላይ መጣለች ቀድሜ ላሳውቃችሁ ብዬ ነው ብሎ ጻፈና ላከው እና ሞባይሉን ይዞ ወደ አልጋው ተመልሶ በመሄድ ከውስጡ ገብቶ ተኛና ምስራቅን መልሶ አቅፎ ለላከው መልእክት መልስ ይጠብቅ ጀመር ወዳው የሜሉ መልእክት መልስ መጣለት ቀድመ ልታሳውቀን ይገባ ነበር ደግመ ከተስማማንበት ውጪ የሆነ አንድ ቅንጣን ነገር ብታረግ እህት ማግኘቱን እርሳው ለጊዜው የሚስተም መምጣት ተቀብለናል
ግን ደግሞ ላንተ የነገርናቸው ማስጠንቀቂያዎች ሷም እንድታከብር ማድረግ ኃላፊነቱ ያንተ ነው ይላል። ምስራቅንም ማስነብባትና ስልኩን አስቀምጦ መብራት አጠፋና አቅፏተኛ ወደ ጆሮ አጠጋብሎ በሹክሹክታ ደና ደሪ አላት። እንቅልፍ መጣ እንዴ? አይ አልመጣም። የሚመጣም አይመስልኝ። ስማ እኒህ ሰዎች እስካሁን ሙሉ በሙሉ እያመኑ ነው ይመስልኝ። ማለት ባልና ሚስት መሆናችን አለችው። ጆሮ ላይ ተለጥፎ አረ ያምኑናል እንዲህ የሆነ እንዴት ላያምኑን ይችላሉ? ባልና ሚስቶች እንዲህ ብቻ አይደለም የሚሆኑት። ይህን አታውቅም እንዴ? ምን ለማለት እንደፈለገች ቢገባውም ያልገባው ለመምሰል ሞክራ እንደምታውቂው ከዚህ በፊት አግብቼ አላውቅም እንዴት ላውቅ እችላለሁ? ለማወቅ እኮ ማግባት አይጠበቅብህም አለችው በሹክሹክታ። ታዲያ ምን ይሻላል ያልሽ ነው? ኑሐሚን አደጋ ላይ የሚጥል ምንም አይነት ስህተት መስራት የለብንም። ትሰማለህ? አሁን እንተሻሻለን። ቀስ ብዬ ልብሴን አውልቅና ወደ ወለሉ ወረውራለሁ። አንተም ፓንትን ታውልቃለህ፣ እኔ ጭንማከል ትገባለህ። ልክ ወሲብ እንደሚያደርግ ባልና ሚስት በንቅናቄና በድምፅ ማስመሰል እንቀጥላለን። ግን በምንም አይነት ሁኔታ እንትንን ጭኔ ውስጥ የእውነት ለመክተት እንዳትሞክር። ተንሽራቱ ከገባብኝ ወደ ሀገራችን ስንመለስ ግንባርን በሽጉጥ አፈርሰውና ባርቆብኝ ነው ብዬ ቃል ነው መሰጠው ነግሬያለሁ። ስተስማምቻለሁ አለና ሙሉ በሙሉ ወደ እሷ በመዞር ከሰውነቱ አጣብቅ ያሻት ጀመር። እሷም ቀስ በቀስ እያደገና እየጨመረ በሚሄድ በተቆራረጠ ድምፅ በማጀብ እጆቿን በርቃን ሰውነቱ ላይ ታመላለስ ጀመር። ድምፃቸው ምናልባት እየቀረጻቸው ያለው መቅረጫ በጭለማ ምስል ማስቀረስ ባይችል እንኳ ወሲብ ላይ መሆናቸው የሚያበስረው ድምፅ በትክክል ማስቀረስ ስላለበት በደንብ ነበር የተወኑት። ከአስር ደቂቃ መተሻሸት በኋላ እሷ ቀርማ ከቅፍ ወጣችና የለበሰችውን ፒጃማ ሆነ ፓንታው ላልቃ ወለል የወረወረች። እሱም ፓንቱን አወለቀና ተመሳሳዩን አደረገ። ሙሉ በሙሉ እርቃናቸውን እርስ በርስ አጣበቁ። እሱ ግን የተሰጠው ትዕዛዝ ማክበር አልቻለም። ከአምስት ደቂቃ መፋተግ በኋላ የእሷን ብልት በፈሳሽ መረጣጠቡን ተከትሎ ሙከራው ከሸፈበትና ብልቷ አዳልጦት ከማንነቷ ጋር ሙሉ በሙሉ ተዋሃዳት። ሁለቱም የሆነውን ያወቁት የመጨረሻው ጥዘት ላይ ደርሰው በርካታ ወደ ስሜታቸው ስክነት ከተመለሱ በኋላ ነው። ምንም አላለች። ከተወሰነ ደቂቃዎች ረፍት በኋላ ሰውነቷ ላይ የነበረውን ብርድ ልብስ ገፋ አስወገደችና ከአልጋው ወርዳ ወደ ግድግዳው በመሄድ መብራቱን አበራችው። ይህንን ሆነ ብላን ያደረገችው ናኦል ዝርግትግት ብሎ እርቃኑን አልጋው ላይ ተኝቷል። ቀጥታ ወደ ሻወር ቤት ሄደች። ሻወር ቤት ገብታ ውሃ ከፈተች፣ ማላናቷን ማስመታት ጀመረች። አሁን ያደረገችው ነገር ምን እንደሚያመጣባት ምንም እርግጠኛ መሆን አልቻለችም። እሷ በሕይወቷ ከመቶ በላይ የማትፈልጋቸው ወሲባዊ ተራክቦ ከብዙም የማትፈልጋቸው ሰዎች ጋር ታውቃለች። ቀድሞኑም አእምሮዋን አሳምና ስለምትከውነው ምንም አይነት የመንፈስ ቁስለትም ሆነ ጸጸት አስከትሎባት አያውቅም ነበር። ይሄ አሁኑ ግን ከዛም በጣም የተለየ ነው። በመጀመሪያ ይሄ ልጅ ገና ከ12 ዓመቱ ጀምሮ ታውቃለች። እያንዳንዱ እንቅስቃሴውን፣ ለውጡን፣ እድገቱን በቅርበት ስትከታተል የኖረችው ልክ እንደ ታላቅ እህቱ ስትንከባከበውና ስትጠብቀው ነው የቆየችው። መጀመሪያ ካገኘቻቸው ቀን አንስቶ እህቱን በጣም የምታደንቃት ሲሆን እሱን ደግሞ በጣም ተወደው ነበር። በዚህ የተነሳ እንደ ቤተሰቦቿ ነው የምታያቸው። ግን አሁን በሆነው ነገር ግራ ተጋባች። የእሱ ጥፋት ምንም የለበትም። እንኳን እሱ 30 ዓመት ያልደፈነው ጎረምሳ ይቅርና የ80 ዓመት አዛውንትም በዚህ አይነት ሁኔታ ውስጥ ገብቶ ራሱን ተቆጣጥሮ ስሜቱን መክታት አይችልም። ይሄ ከተፈጥሮ ውጭ ነው። እሷም ራሷን መቆጣጠር አልቻለችም። ግን ጉዳዩ ካለቀ በኋላ ልጁ ፍቅር ቢይዘውስ ስትል ጠየቀች። ውስጧ ግን እያላት ያለው አንቺ ራስሽ ፍቅር ቢይዘሽስ የሚለውን ነበር። ብራዚል አማዞን ወንዝ አቅራቢያ በሶስተኛው ቀን የሽሽት ጉዞ በህይወትና በሞት መካከል ሆኖ የመጨረሻዋን ትንፋሿን ለመሳብ ከፍተኛ ጥረት የምታደርግበት ሁኔታ ላይ ወደቀች። ይህ ሆኖ ድንገት ነው በብራዚል አማዞኒያ ክልል እየጠለቁ ገብተው በአማዞን ደን እየተሽለኮለኩ ስላለበት ቦታ ለመድረስ ጥረት ላይ ያሉ ድንገት የሚያምር ቀይና ውብ አበባ አይታ እሱን ለመቀንጠስ እጇን ስትዘረጋ አበባውን ከያዘው የግንድ ቅርንጫፍ ተለጥፎ ያለ ሾክ ነገር ጠቅ አደረጋት። ትንሽ ነው የደም ጠብታ የታየው፣ ነገር ግን ልብላቤው በተለየ ሁኔታ በንብ የመነደፍ አይነት ነበር።
ግን ደግሞ ብዙም ልታካብር ስላልፈለገች ለጓደኛዋ እንኳን አልነገረችውም ነበር። ካሰረ የቃ በኋላ ግን እግሯ መደናቀፍ ሰውነቷ መዛልና በሙቀት መንደር ጀመረ። ከዛም በግንባሯ ላይ መንቆርቆር ጀመረ። ድንገት ወደ ኋላ እየቀረች ስታስቸግረው ዞር ብሎ ሳያት በጣም ነው የደነገጠው። እንዴ ምን ሆነሻል? ለመተንፈስ እንኳን እየቸገረኝ እኔ እንጃክ ራሴን መንቀሳቀስ እያቃተኝ ነው። ታዲያስ ነግሪኝም ነበር እንዴ? አለና ወደሷ በመጠጋት ደግፎ ለማሳረፍ ምቹ ወደ ሆነ ቦታ ወሰዳትና ምቹ ቅጠል ጉዝጉዝ አስቀመጣት። ግንባሯን በእጆቿ እየዳበሰ ሙቀቷን መለካት ጀመረ። የወባ መከላከያ ልብስሽም እንዴ? ወስጀለ በተቆራረጠ ትንፋሽ መለሰችለት። ግራ ገባው። እስቲ ግንዱን ደግፍ በይ አለና ደግፍ እንድትል ሲረዳት የቀኝ እጇ የመሃል ጣትን ተመለከተ። ለብቻው ተነርቶ አብጧል። ጣትሽን ምን ሆነሽ ነው? አይኗን ወደ ጣቷ ወረወረችና አየችው። ደነገጠች። ወይኔ ከደቂቃዎች በፊት ሸኮኩቶኝ ነበር፣ ቀለል አድርጊ ነበር የወሰድኩት። እስካሁን ከደነገጠው በላይ ደነገጠ። ትከሻው ላይ ያለውን ጠመንጃ ወረደና አቀባብሎ ስራው አስቀምጦ በእጁ አሳያትና የሆነ ነገር ካይስ ተኩሽ ስለምሰማ በአስቸኳይ እመጣለሁ፣ መድኃኒት መፈለግ አለብኝ፣ ከዚህ እንዳትቀሳቀሽ አለና ጓዙን ጠቅላላ ከጎን አስቀምጦ ሽጉጥና ጩቤውን ይዞ ሄደ። ከ15 ደቂቃ ታካችና አድካሚ ፍለጋ በኋላ ነው የሚፈልገውን ቅጠል ያገኘው። በጥንቃቄ ቆረጠውና ተመልሶ ሲመጣ እሷ ሙሉ በሙሉ ራሷን ስታ ተዘርራ ነበር። ቶሎ አለና ትንፋሿን አደመጠ። በትንሹ ትር ትር እያለች በውስጧ ትንፈራገጣለች። እጁን አነሳና ጉልበቱ ላይ አስተካክሎ አስቀመጣት። ወገቡ ላይ ሻጠውን ጩቤ ከጎኗ ወጣና የተመረዘውን የመሃል ጣቷን ሸረከተ። ጥቁር ደም ከውስጥ መንፎልፎል ጀመረ። ይበቃል በሚለው መጠን ከፈሰሰ በኋላ የጨቀጨቀውን ቅጠል እየጨመቀ ፈሳሹን ወደ ውስጥ ያንጠባጥብ ጀመር። ከዛም ሙሉ የእጇን መዳፍ ውጩንም ውስጡንም በቅጠሉ ጠቀልሎና ከስር የለበሰውን ካናቴራው ልቆ በመቀዳደድ ልክ እንደ ፋሻ ጠቅሎ በቀስታ አስተካክሎ ሰውነቷ ላይ ያስቀመጠው። እሷን ፎጣ ነገር አልብሷት መልሶ ውጤቱን መጠበቅ ጀመረ። በጣም ተጨንቋል። እቺ ልጅ በዚህ ደኑ ስካጣት ከዛ በኋላ ያለው ህይወት እንዴት ሊቀጥል እንደሚችል ምንም አያውቅም። ከሳምንት በፊት ያወቃት ሳይሆን እድሜ ልክ በልቡም በነፍስም የነበረች ሴት እንደሆነች ነው እያሰበ ያለው። አሁን እጁ ላይ ከሞተችበት ልቡም ሆነች ነፍሱ ከዚህ በፊት ባዶ ከሆነችው በላይ በጥልቀት ባዶ ትሆናለች። ለመኖር የሆነም ፍላጎት የማይኖረው በዚህ እርግጠኛ ስለሆነ ውስጡን በረደው። ስለ እሷ እያሰበ የእሷን መንቃት እየተጠባበቀ ሳለ የሆነ ጆሮ ላይ ሸዋ ሸዋ የሚል ድምፅ ሰማ። ይሄ ድምፅ የወንዝ መስገምገም ድምፅ እንደሆነ ያውቃል። ጆሮውን በደንብ ቀስሮና ስሜቱን ሰብስቦ እርግጠኛ ለመሆን አዳመጠ። ትክክል ነው። ተነሳ፣ ቆመ። የእሷን ቦርሳም ሆነ እሱ ይዞ የነበረውን ሻንጣ ውስጥ ከተተ። ሽጉጡንም ከተተና በትከሻው አዘለው። ከዛም ጎንበስ አለና እሷን ልክ እንደ ተወዳጅ ልጁ በጥንቃቄ ከስር ሰቅስቆ ያዛትና አቅፎ ወደ ላይ ያነሳት። የገመተውን ያህል አልከበደችውም። ድሮስ በፍቅር የተሸከሙ ሸክም የክብደቱን ያህል መች ይፈትናል አለና በውስጡ አሰበ። እሷን ተሸክሞ ከአረጎችና ከጥሻዎች ጋር እየታገለ ለ15 ደቂቃ ወንዙ ሸዋሸዋታ ወደሚሰማበት አቅጣጫ ይዟት ተጓዘ። የሚንፎለፎለው ወንዝ የአይኖቹ እይታ ውስጥ ሲገቡ ውስጡ በርካታ ሐሴት አደረገች። ወደ ወንዙ ዳር ተጠጋና ምቹ ያለውን ቦታ መርጦ ቀስ ብሎ ተንበረከከና አስቀመጣት። ወዲያው ደና ደና ችካል መሰል እንጨቶችን መርጦ ጉድጓድል በመቆፈር አስተካክሎ ተከላቸው። ከዛም በአግዳሚ ማገር አራቱንም ኮርነር አገናኘና ርብራብ ሰራላቸው። እዛ ርብራብ ላይ ምቹና ለስላሳ ቅጠል ለምልሞ ጎዘጎዘበት። በመቀጠል ረዣዥም ቋሚዎቹን ቆራረጠና አራት ቦታ ተክሎ ልክ እንደ ጎጆ ቤት ከላይ ጫፋቸውን አንድ ላይ ሰበሰበና በሐረግ አሰራቸው። ከዛም እንደ ክብ ዙሪያውን እያሽከረከረ አሰረና አጠናከረው። ኮባ መሳይ ሰፊ ቅጠሎች በመመልመል አለበሰውና በግማሽ ቀን ውስጥ የሚያምር ጊዜያዊ ጎጆ ሰራ። ኑሐሚን ከመሬት ላይ አንስቶ በጥንቃቄ ወደ ጎጆ አስገባትና ያዘጋጀላት ርብራብ ላይ አስተኛት። የሁሉ ሲሆን ግን እሷ ከገባችበት ሰመመን አልነቃችም። ጥሩ ነገር ግን ሙቀቷ ቀንሷል። አተነፋፈሷም እየተስተካከለ መጥቶ የሰላም እንቅልፍ የተኛች መሰለች። ስለዚህ ሰውነቷ ለመድኃኒቱ መልስ እየሰጠና በሰውነቷ የገባው መርዝ እየተዳከመና እየተወገደ እንደሆነ ስላመነ ተረጋግቷል። ልብሱን አውላልቆ ወደ ወንዙ ውስጥ ገባና እየዋኘ
بزوم عراتي ميونو اسو اچنا سگرنا كونزو وطو لبسو لوابسو وده سرات گرجو تملسو انچا ترس برس بمافات اگسات حق قطاطلو اسو مطلس جمرا لكي مجمريون اساب سلو چرسو ولتنیون يازگا جسال نوامين اينو چوانگل لتج بجن دالباتنو موت شاف لايدرسو مملس اينا سميتي يتسماتنو تك تك امازون دن سايون عدسي تسرعي قطر گرجو بيتنو متايات اینو چون ستاش کرکر بگو جواب رافع شگر استای سمعیت ارامل کهله و راجون زیتایتال کنزو مادوگن ملسو بگو زوف دمیت اگب زافوچی تو آکره تک تک دننو میتایت ایت ها و دلش چوب ستات بچس نگرایش کس کس ستل دم سال سما یازون نگر تات علنا تفنات رو تنست وسرو آقامه نکش نتنش اون منش مشل بطیه جات دفتر بتام دنانی فصل سلام نویس یه تسمانیالو اندی تزیم متن یه نزاف سران نبرو کنی وان زوکیت متن تکلش با کبابی وان زندال ساوق و دزی جش متن هونا یچن گوچو سرخ آهن کنجه سات سرچیالو اسون ستوی دموت انکارتونیالش دی جش متن وسطل اندی تارگه مسیس بگری من کس هکسالشل من برای دلند یا وقف کش نام متن شه رو کوید دلم اند 100 کیلومتر بیرکنو وستاتم بوچ آبچوزم مالش سواد سراو تملا سنا یه تب سهلو ناسه گلاب بده کرمو تب سه اسکمت و ناسه ایزو وده سواد تگه یه سر راوی اینچه تالگار براب ترزلای کوچ آلنا کاسو یه کررسه شوکن بتن کاتی کسگاو یه لیا گرس جمر بزگ تان نه بزم تا تو گرس جمر ایه با کفوکانو با کفونی تالگی نیچو یه بعد اگر سو یاد رگلاتی هلون که بکابی نه یا سایت هلو فکر بیوت و کندم و چکال لیلا سو این تا مات تا کنه برنا جکسم میته در رگات سات سبب و مبواب گنچو چو اجی تن کوال لیل مرگف جمره من هنش اما میشندی دنگته ای دست بلوینو کیو تیم بزرگی دگرگ ما دنگاتل ادمیل کین کفیه مال چرو سبولت هلپ دیتارگین دم کفلا لوقم علیچو کسبش بد کلانو من نگران یادر گوالو اگر شیزشین تیجی نه تاگب نیلش دنگ تالش اینو چه فت دو اره ترکاگی سکالر نه ات دنگی چی ایل دنم کرد کم سوما بدم دنگ تاشل گنی تیغ نیست دنگ تاش کامن نه کامنو مالتی و ده اگر روسجی نیل کوش نه ویس آگبین حالا تو مالش دنگ تو اینی میاو کال دن لون او کالو این کام سلیم در جنتی ون اگر لکه و که آنو سنت اگه غراب قارت اتو پیاد رسته دل کانچیگا کونه اتی ترتری. ایچی تو پیام تبلوها گر آنچی نمیسلش تایم ملاک ماب کل کچالش من روام لم لم ایروام مراکی ندمیون ترتری لنج. رسوست که کل نه. نه انتی عالم گزوف ونزی بینوراش چون یادگمو یالم رژیمون زیاب بای باله بیتن. بتفت رو هفته بکول دنو بتل ترارو هایکو بتل ونزو براو بتل ساعت گومرو یا بایو دایورسیتی هفته مگر نشیکو. اندن نه انت بونه کنم من چه چنو. اند نانتا بکوست چوش باند تا دلم بکوست دگفی نت ناتن تانی نت کن نانتا آن تنانس. بگل اشکو یه ولت یا برتر تشنی نه یا گوگوشینی نو. اسکی مجبور مره کزی دند بیفتن نت آنها. یه زنگی ده حساب مات کجیرن نه. دگمت یا کم تا کربلین کن هنی تون دگمت نیال. پرو ایکیوتوس. توات مسرک نانا اول کنکل فایت چارف دوینا کم برس برس لامتهت گن چگرونو باید چونه بر. من نه اینی فکر. آمیشش ده. سیلی یه مجبور میرون عرفت نگر تنگر. آی دنامی. ما تیت توتی هگری متهت مسالی راسی نمونی. آواجی سونگر. چی؟ اینی مکوچه فکر قبلویال بته. آو بله هنوز ساختن نمافسن ساختن ورز نب. کورس نبودن نگر نوساد بس. برگت اینجا نیشاله نه. ولتون تسمام مونا لبسات چور لباب سو فیتات چون تاتا تونا تایز او ولت هات چودو تیروار رو. کنده لگون تکم تو کورس آزیزو. ولتون میاسد برات چون اگر من اندونیا و کالو ماته فلسامو تو سیونو. برگت باعث تو ولتون فلسام دسته اینوش نبرو. آهن راست چون سکیم ما چور رس اندیا سابلیت علاش چون اگر اندیت نمون کاتل وی میلونه. یک عرب الله چون کرس بالته او بنا چون تا ویساب سیتایی کو استنگا جو تا کفلو الله لچه چو.
ግራተ ጋብቶና ደንግጠው ማን ይከፈለው ሲሉ ባንድነት ጠየቁ። እዛ ጋ ተቀምጦ የነበረው ሰውዬ ነው ከአምስት ደቂቃ በፊት ወጥቶ ሄዷል። ይሄን ወረቀት ስጫቸው ብሎኛል ብላ በጣሽ ወረቀት አቀበለቻቸው። ናውል ፈጠን ብሎ ተቀበላትና አንድ ላይ አነበቡት። አሁን ወደ ክፍላችሁ ተመለሱና ሻንጣችሁን ሸክፋችሁ ለጉዞ ዝግጁ ሁኑ ይላል። ደሞ ምን ደሞ ሌላ ጉዞ አለ እንዴ? እሱ ነበር ተናጋሪው። እንደተባሉት ወደ ሆቴላቸው ተመለሰው ሻንጣቸውን በፍጥነት ሸከፉ። ወዲያው የሆቴሉ ስልክ ጠራ። ምስራቅ አነሳችው። ወደ ታች ወረዱ። ታክሲ ቆሞ ይጠብቃቸዋል የሚል ጎርናና ድምጽ መልእክቱን ተናገረና ድምጹን አቋረጠ። ትዛዙን ተከትለው ሻንጣቸውን እንደያዙ ቀጥታ ከሆቴል ሲወጡ ታክሲውን አይኑን በጥቁር መነጽር ሸፍኖ በራፍ ከፍቶ ሲጠብቃቸው አገኙ። ያለምንም ንግግር ሻንጣቸውን እየጎተቱ ስሩ ደረሱ። ሻንጣቸውን ተቀበለና ወደ መኪናው ኋላ ወስዶ ካሶኒውን ከፈተና ሻንጣዎቹን አስገብቶ መልሶ ከደነው። ወደ ሹፌሩ መቀመጫ ሲሄድ ምስራቅና ናውል ወደ ውስጥ ገብተው ከኋላውን በርጎን ለጎን ተቀምጦ ነበር። ቀጥታ 25 ደቂቃ በመንዳት ከከተማው ውጭ ነበር የወሰዳቸው። ምን ሊከሰት ነው በሚል ግራ መጋባትና ጉጉት ነገሮችን ሲጠብቁ ታክሲዋ ቻርተር አውሮፕላን ያለበት ቦታ ደርሳ ነበር ያወረደቻቸው። ከዛም ቆመው እርስ በርስ እየተያዩ ሻንጣቸውን ከታክሲዋ አወረዱና አውሮፕላኑ ላይ ተጫነላቸው። ናውልና ምስራቅ በተሳፈሩበት አነስተኛ ቻርተር ሄሊኮፕተር ውስጥ ከካፕቴን ውጪ ሌላ አንድ ሰው ነው ያለው። ገብተው እንደተቀመጡ መጀመሪያ ሻንጣቸውን እንዳለ ዘርግፎ በውስጥ ያለውን ዕቃ እያብጠረጠረ ተመለከተ። ከዛም በመሳሪያ በመጠቀም መቅረጸ ድምጽ ወይም አቅጣጫ መከታተያ መሳሪያ መያዝ አለመያዛቸውን ፈተሸ። በኋላም የሁለቱ ሞባይል ተቀበለና ያለምንም ማብራሪያ በታክሲ ይዟቸው መጥቶ አሁንም እስኪበሩ ድረስ እታች ቆሞ ይጠብቃቸው ለነበር የታክሲ ሹፌር በግድ የለሽነት ወረወረለት። አንዱን ሲቀበለው ሌላው አምልጦት መሬት ላይ ተፈጠፈጠ። ጎንበስ ብሎ አነሳውና ሁለቱንም ኪሱ ከቶ ታክሲ ውስጥ በመግባት መኪናውን አስነስቶ በመጣበት አቅጣጫ ተመልሶ ሲሄድ በተቀመጡበት ሆኖ በገርሜታ ተመለከቱት። ወዲያው እጎናቸው ያለው ፈታሻቸው አውሮፕላኑን እንዲያንቀሳቀስ ለካፕቴኑ በእጅ እንቅስቃሴ ምልክት ሰጠው። ከሶስት ደቂቃ በኋላ አውሮፕላኑ አየር ላይ ተሰቀለች። አፍንጫዋን ወደ ኋላ ዞረችና አረንጓዴ ውቅያኖስ ወደሚመስለው ጥቅጥቅ የአማዞን ደን መክነፍ ጀመረች። አይናቸውን ዝቅዝቅ ወደ ታች ሲመለከቱ አማዞን ወንዝ እየተጠማዘዘ በአማዞን ደን እምብርት ዙሪያ ጥምዝ ሲሰራ የአማዞን ደንን ወገብ ሸብ አድርጎ ለማሰር በግዚር ከዘንዶ ቆዳ የተሰራ ሰማይ ቀበቶ ነው የሚመስለው። ከሁለት ሰዓት በስጋት የተሞላ ምቾት አልባ በረራ በኋላ አውሮፕላኗ ከፍቷ መቀነስና አፍንጫዋን ወደ ታች ደፍታ ለማረፍ መምዘግዘግ ጀመረች። እታች አንድ የተንጣለለ ግቢ ውስጥ ባለ አንድ ፎቅ ህንፃ ያለበት ግዙፍ ህንፃ የታያቸው ለማረፍ መሬት ከተቃረበ በኋላ ነበር። አውሮፕላኗ አርፋ ሁለቱም ከውስጧ እንዲወጡ ሲደረግ ሜዳው ጠቅላላ እጅግ ዘመናዊ መሳሪያ በታጠቁ አስፈሪ ታጣቂዎች ተሞልቶ ነበር። ናኦል ከመፍራቱ የተነሳ ራሱን ችሎ መቆም አቃተውና ወደ ምስራቅ ተጠግቶ እጇን ጨምድዶ ያዛት። እሷም የሱን ያህል አይሆን እንጂ ፈርታለች። ሁኔታዎችም ካሰበቻቸው በላይ አስፈሪና የተወሳሰበ ሆኖባታል። ወዲያው አንድ ታጣቂ ወደ እነሱ ቀረበና በተወለካከፈ እንግሊዘኛ ቃል ተከተሉኝ አለና ቀድሟቸው ፊቱን አዙሮ መራመድ ጀመረ። የተያያዘ እጃቸውን አላቀቁና ተከተሉት። ፊት ለፊት ባለው የህንፃው ትልቅ የጣውላ በራፍ እየመራቸው ገባና ወደ ውስጥ ይዘልቃል ብሎ ሲጠብቁ ወደ ጎን በመታጠፍ በደረጃው ወደ አንደኛ ፎቅ ይወጣ ጀመረ። እርስ በርስ ተያዩና በዝምታ ተግባብተው ተከተሉት። የተወሰነ ኮሪደር ካለፉ በኋላ ግዙፉ አዳራሽ መሳይ ሳሎን ውስጥ ነው ይዟቸው የገባው። የገቡበት ክፍል ሳሎን ነው ብለው ከማሰብ ይልቅ ሙዚየም ነው ማለት ይቀላል። ግድግዳው ላይ በሰልፍ የተገጠገጡ ግዙፍ ስዕሎች፣ በየቦታው የተቀመጡ ቅርስ መሳይ ውድ እቃዎች፣ በሐውልት ቅርጽ የታነጹ የእንስሳትና የሰው ቅርጾች፣ ልክ ቱሪስት ሆነው በተጋበዙበት ሙዚየም ዙሪያ ገባውን እየተዟዟሩ እየጎበኙ ያሉ ነው የሚመስለው። ነገሩም በመደመም ከሚመለከቱበት የተከበራችሁ ባልና ሚስት እንዲሁም እንግዶች በቀላሉ ወደማይገባበት ከገቡም ወደማይወጡበት የዘላለም ምድራዊ ቤታቸው ወደሆነው ወደ ገነት እንኳን በሰላም መጣችሁ የሚል ጎርናና ድምፅ ከኋላቸው ሲሰሙ ነው ከተመስጧቸው ነቅተው ወዳሉበት ነባራዊ ሁኔታ ራሳቸውን የሰበሰቡት። ሁለቱም በአንድነት እኩል ፊታቸውም ድምፅ ወደ ሰሙበት አቅጣጫ ዙሮ ሲመለከቱ
ከፊታቸው ስካውን አከባቢውን ከረገጡ ጀምሮ ካያቸው ሰዎች የተሻለ የዋ ግራግርና ያለቦታው በሰተት የተገኘ የሚመስል ደግ ፊት ያለው ሰው ሆኖ አገኙት። ይበልጥ አስገረማቸው። ዳግላስ ባላለው ከሀገራቹ ከኢትዮጵያ ወደዚህ ያስመጣዋቹ እኔ ነኝ። ይቅርታ ማለቴ አንተን ያስመጣው እኔ ነኝ። ባለቤት እንኳን ያው በራሷ ፈቃድ ይፈቅር ጉዳዩ ነው የመጣችው። ገባን እንዳልከው ቃልን አምነን አህጉራ ቆርጠን ውቅያኖስ ሰንጥቀን እዚ ድረስ መተናል። አሁን ከታችን አገናኘን ናውል ነው ጠያቂው። ዳግላስ ተንከትክቶ ሳቀ። እንደምንም ከሳቁ ወጣና ተጣራ። የተጣራው ልጅ ግር በእጁ አነስተኛ ቦርሳ አንጠልጥሎ ያለከለከ መጥቶ በፍራቻ አንገቱን በመርፋት ስሩ ቆመ። በል ምን ይገትራል ብራስሌቱን አጥቀላቸው ቆፍጣና ተዛሰጠው። ልጁም ቶሎ ያንጠለጠለውን የእጅ ቦርሳ ጠረጴዛ ላይ አደረገና ከብር የተሰራ የሚመስል ሁለት የእጅ ብራስሌት መጀመሪያ ምስራቅ እጅ ላይ ቀጥሎ ናውል እጅ ላይ አጠለቀና ከኪሱ ስልኩን አውጥቶ አበራ። ሲነካካው እጃቸው ላይ ያጠለቀላቸው ብራስሌት ቀለሙን ከብራማነት ወደ ደማቅ ሰማያዊነት ቀየረ። ዝም ብሎ ሁኔታውን ሲከታተል የነበረው ዳግላስ መናገር ጀመረ። አሁን እንግዲህ የታችሁን እኔ ሳሎን ለእናንተ ማመጣላችሁ እናንተው ናችሁ ለኔ የምታመጡልኝ ብሎ ኑአሚን የሱን ሰው ጋር ለከሌላ ከሱ ሰው ጋር ደቆበለለች። ስካውንም በመልው አማዞን ደንስ ቢያስፈልጋት ሊያገኛት እንዳልቻለ ሷን መሞቷን ካላረጋገጠ ወይም በህይወት እጁ ካላስገባ የሰላም እንቅልፍ እንደማይወስደው ወንድሟን ያስመጣበት ምክንያት ተሳክቶላት እንኳን ማምለጥ ምትችል ለወንድሟ ደህንነት ስትል በፈቃዷ መልሳ እጅ እንድትሰጥ አቅዶ ያደረገው እንደሆነ አብራርቶ ካውን ሳ በኋላ እዛው ሱሚኖርበት ወለለይ ራሳቸው ክፍል እንደሚሰጣቸውና እጃቸው ላይ በተጠለቀላቸው አምባር ሙሉ የ24ሳ ክፍል እንደሚደረግላቸው ሷመታ በፍቃዱ አጇን እስክትሰጥ ወይንም መሞቱ አስኪረጋገጥ ድረስ ከክፍላቸው መውጣት እንደማይችሉ ጸባያቸውን ስካላሳመሩና ችግር ለመፍጠር እስከመከሩ ድረስ የሚፈልጉት ነገር እንዲሞላላቸው አብራርቶላቸው ወደ ክፍላቸው እንዲወስዳቸው አዘዘ። የታዘዘውም ታጣቂ የጎተተ ወስዶ አንድ ለቀቅ ያለ ሻወርና ማንበቢያ ክፍል ያለው ባለ አንድ ክፍል ቤት ውስጥ አስገብቶ ከውጭ ዘጋባቸው። በቤት ውስጥ ከገቡ በኋላ ሁለቱም ለረጅም ደቂቃ ደንዝዘውና ፈዘው ማሉ ለላይ ተገጥረው ነበር። ናኦል እንባ እየተናነቀው ምስራቅ ምን ውስጥ ነው የገባነው? የሱ እየተጫወተብን አላት። ምስራቅም ወደሱ ተንደረደረችና አቀፈችው። አንገቱ ስር ሽጉጥ ብላ በጆሮ አትደንግጥ እቀዳለኝ አለችው። ዝም አለ። ከዚህ ለመውጣት ምን አይነት ታምራ ይቅር ሊኖራት እንደሚችል ምንም ሊገለጽለት አልቻለም። የሆነም ከመስራቅ ጋር ባሳለፋቸው በርካታ አመታት ብዙ ተአምር መሳይ ነገሮችን ስትከውንና ደጋግሞ ሲሳካላት ታዝቧልና የተናገረችው ነገር ንቆ ሊያልፈው አልደፈረም። ብራዚል አማዞን ደን ውስጥ አካባቢው ድቅድቅ ጨለማ ነው። ጨረቃዋም በሰማይ ላይ ብርሃን አልፈነጠቀችም። ከዋክብቱም የከሰሙ መስለዋል። እሷ ካርሎስ የሰራላት የእንጨት ርብራብ አልጋ ላይ ተኝታ የእጇ ጥዝጣዜን ታደምጣለች። እርግጥ ከትናንቱ የተሻለ ጤንነት ላይ ብትገኝም ሰውነቷ ግን ሙሉ በሙሉ እንደዛለ ነው። በህይወቷ እንዲህ አይነት ደካማነትና አቅም ቢስነት ተሰምቷት አያውቅም። ካርሎስ በሶስት ቀን ውስጥ ሙሉ በሙሉ እንደምታገግም ነግሯት ነበር። አሁን ያለችበት ሁኔታ ስታስቡ በሶስት ወር ተሽሏት ከዚህ አካባቢ የምትንቀሳቀስ እየመሰላት አይደለም። ያም ሆኖ ግን ትናንትና ጉሮሯን ፈጥርቆ ነፍሷን ሊነጥቃት የነበረው ሲዮላዊ ህመም ዛሬ በሙሉ አቅሙ የለም። ያ የሆነው ደግሞ ካርሎስ እጇ ላይ ባሰረላት የባህል መድኃኒት ምክንያት ነው። እንደምንም አንገቷን ወደ ዳር ሸርተት አድርጋ አየችው። ዛውር ብራባል ጋጎን ባለ ጠፍጣፋ ድንጋይ ላይ ተቀምጦ አንገቱን በካናቴራው ሙሉ በሙሉ ሸፈኖ የእንጨት አልጋውን ቋሚ ተደግፎ ጭልጥ ያለ እንቅልፍ ተኝቷል። አሳዘናት። ቢቻላት ኩርምት ብሎ በተቀመጠበት እንቅልፍ የወሰደው ይህን መልካሙን ሰው ጎትታ ወደ ራሷ ሰባ እሷ የተኛችበት የእንጨት ርብራብ ላይ ከጎኗ ሽጉጥ አድርጋው ብትተኛ ደስ ይላት ነበር። ወዲያው ሐሳቧን ሳትጨርስ ነጎድጓድ ሰማዩ አንጸባራቂ ብርሃን እየረጨ ያንቧርቅ ጀመር። የሚያስፈራ ድራጎናዊ ድምፅ አካባቢውን ያናገው ጀመር። ኑአሚን እንኳን በእንዲህ አይነት ሁኔታ እንደዚህ አይነት ቦታ ሆና አይቅርና በሀገሯ ሰማይ ስር በገዛ ቤቷ እያለች ሳይቀር
እንደ አይነት ነገር ጓድ በጣም ነው የሚያስፈራት። እንደምንም ደካማጇን አንቀሳቀሰችና ተከሻው ላይ ኑራ በመወዝወዝ ካርሎስ ካርሎስ ስትል ጠራችው። በርግጎ ተነሳ። ምን ነው አመመሽ እንዴ? አይ ነገር ጓድ ፈራለሁ። ከተቀመጠበት ተነሳና ወደሷ ተንቀሳቀሰ። ረብራቡ ጠርዝ ላይ ከጎኗ ተቀመጠ። እጆቿን በእጆቹ ውስጥ አስገብቶ ያሻሽላት ጀመር። ከሱ ሰውነት ወደሷ እየተላለፈ ያለው ሙቀት ብቻ ሳይሆን ብርታትና ጥንካሬ ጭምር ነው። በድጋሚ በጣም ኩን ይፈራውት አለችው። አይዞሽ፣ ስጋቶቻችን ፍራቶቻችንና ጠረጣሪዎቻችን ሰው በመሆናችን የተሰጡን ጸጋዎቻችን ናቸው። ካለበለዚያማ ሄጃና በቅሎ እንደዚህ አይነት ስሜት ስለሌለባቸው ከኛ የተሻሉ ድልኞች ናቸው ለነን ነው። እሱስነተን አለችና ይበል ተለጠፈችበት። ወዲያው ሰማዩን አግቶ ይዞ የነበረው ዝናብ ዘረገፈው። በዛ ድቅድቅ ጨለማ የተሰራችው ግዚያዊ ጎጆ ሙሉ በሙሉ የሚወርደውን የዝናብ ውሃ ግዳ ለማስቀረት ጥንካሬ አልነበራት። ሁለቱም በአምስት ደቂቃ ውስጥ ሙሉ በሙሉ በሚባል ደረጃ በዝናብ ራሱ እሷ ከህመሙና የሰውነት ጥንካሬዋ ከመዳከሙ አንፃር ዝናቡም ቅዝቃዜው መቋቋም ስላልቻለች ተዝለፈለፈች። ካርሎስ የሚያደርገው ጠፋበት። ሙሉ በሙሉ ወደ እንጨት አልጋ ወጣና ከሷ ጋር ተስተካክሎ ተኛ። አቀፋት፣ ወደ ራሱ አስጠግቶ ከሰውነቱ ለጠፋት። የናፈቀው የእናቱን ጡት እንዳገኘ ህፃን ልጥፋለችበት። የተሻለ ምቾት ተሰማት። ከዝናቡ ርጅብኝ የምትሸሸግበት መጠለያ ዋሻ ያገኘች አይነት ስሜት ተሰማት። እጆቹ በረጠበ ልብሷ ስር ሰቅስቆ በማስገባት ሰውነቱ ላይ ያሳረፈና ይደብሳት ጀምር። ከዛም ቀስ እያለ ከንፈሩን ከንፈሯ ላይ ያሳረፈና በቀስታ ይመጣ ጀመር። አሁን ከውስጧ እየተቀጣጠለ ያለው ሙቀት ወደ ላይኛው ሰውነት ቆዳ በመድረስ ከላይ የሚያርፍባትን ዝናብ የሚያሳክልባትን ቅዝቃዜ እያተነን የሚያስወግድላት እየመሰላት ነው። ጭልጥ ያለ ምናባዊ ህልም ውስጥ ነው የገባችው። ከንፈራቸው ሳይላቀቅ ዝናቡ ከመቆሙ በፊት እሷ ጭልጥ ያለ እንቅልፍ ወስዷን ነበር። ስትነቃ ጎጆዋ በጠዋት የደመቀ የፀሐይ ፍንጣቂ ያድምቋታል። ሁሉ ነገር ብሩ፣ ሁሉ ነገር ደማቅ ሆኖ ነው እየታየ ያለው። ራሷን ለማንቀሳቀስ ሞከረች። አሁንም ሰውነቷ እንደተሳሰረ ነው። ወደ ጎን አንገቷ መልሳ ተመለከተች። ሌሊት ጎኗ ተኝቶ የነበረው ጉብል አሁን የለም። አይኖቿን ብታንከራትትም ጎጆ ባዶ ነው። እንደምንም ራሷን አበረታታ ከተኛችበት ተነሳች። ዱላ መሰል እንጨት ተደግፋ እንደምንም እግሮቿን እየጎተተች ወደ ጎጆዋ በራፍ ሄደች። ፊት ለፊቷ ያለው አማዞን ወንዝ እየተገማሸረ ጥሩ አቋም ላይ እንዳለ የማራቶን ሯጭ ወደፊት እየገሰገሰ ነው። አካባቢውን የሞሉት ውብና ማራኪ ወፎች ወዲና ወዲያ አክሮባት እየሰሩ ይዝናናሉ። አይኖቿን ሩቅ ስታማትር ካርሎስ በ500 ሜትር ርቀት በፓንት ብቻ አማዞን ወንዝ ውስጥ ጠልቆ ገብቶ አሳ ለማስገር ሲዳክር ተመለከተችው። ፈገግ አለችና ወደ ውስጥ ተመለሰች። ወደ ሻንጣቸው ተጠጋች። ውሃ የማያስገባውን የሻንጣ ዚፕ ከፍታ ውስጥ ያለውን የካርሎስን ማስታወሻ ደብተር ከነስክሪፕቶ አወጣች። እዛው መሬት ይዛ ተቀመጠችና ለመጻፍ ተዘጋጀች። ሐሳቧ ለወንድሟ ደብዳቤ ለመጻፍ ነው። ሌሊት እንደዛ በአየሩ ነጎድጓድ ሲረጭ፣ ከሰማይ ዶፍ ዝናብ ሲወርድ፣ በውስጧ በተፈጠረባት ፍራቻ ድንገት ብትሞትስ ወንድም የሆነ ነገር ሳልለው እንዴት ይሆናል ብላ አሰበችና በሰላም ሌሊቱ ነክቶ ለጧት ፀሐይ ከበቃች ለወንድሟ ደብዳቤ ጽፋ እንደምታስቀምጥ ለራሷ ቃል ገባች። ድንገት ብትሞት ካርሎስ ደብዳቤውን ለወንድሟ እንደሚያደርስላት እርግጠኛ ነች። ደብዳቤውን መጻፍ ጀመረች። ወንድሜን የትዝታ ደህና ሁን ጠዋት ማታ። ትዝ ይልሃል ይህን ዘፈን እየደጋገምኩ ስዘፍንልህ በጣም እኮ ነው የምወድ። ገና እናታችን ማህፀን ውስጥ ሆነን እንኳ ምርጥ ጓደኛ ነበርክ እና እዛ መሆንን በጣም ነበር የምወድ። ከተወለድን በኋላ የእናታችን ግራና ቀኝ ጡት ተካፍለን አይን ላይን እየተያየን በፍቅር ስንጠባ ሁሉ ወድ ነበር። ወላጆቻችን ሞቶ ቤታችን ሁሉ በለቀስተኞች ተሞልቶ ዋይ ዋይ በሚባልበት በዛን ወቅት እናትና አባቱን አቶ ወንድሜ እንዴት ይቋቋማል ብዬ እጨነቅ ነበር። ግን እኮ የሞቱት የኔም ወላጆች ነበሩ፣ የተጎዳሁት እኔም ነኝ። ግን ደግሞ ከኔ በላይ አንተ ታሳዝነኝ ነበር። ጎዳና ተጥለ ስንኖርም የኔ ራብ ሳይሆን ያንተ ሆድ መንጓጓት ነበር የሚያመኝ።
ብቻ ገና ከጽንሰታችን እስከዚህ ሰዓት ድረስ አንተ ብቻኛ የልብ ጓደኛዬ ነህ። አንተ ብቻኛ ዘመዴና የልቤም የነፍሴም ሰው ነህ። ወንድም ዓለም ለሥራ በመጣውበት የሰው ሀገር አንድ ትዝታውን ተነጥቆ አመሮ የተናጋበት ሰው በሰባዊነት ረዳለው ብዬ ማልወጣበት ቅርቃር ውስጥ ገብቻለሁ። ሰው ለመርዳት ሲሉ ችግር ውስጥ መግባት እኮ ያንተ እንጂ የኔ ባህሪ አልነበረ። ግን ያው ሰው ነኝና አንዳንዴ ስህተት እሰራለሁ። እናም በቀላሉ ማይታረም ስህተት ሰራሁ። ልረዳ ያልኩት ሰው ኮኬን አምራች ዓለም አቀፍ ሽብርተኛ ሆኖ ተገኘ። እኔንም ማፍኖ አማዞን ማህፀን ውስጥ አሉ። ለአንተ ለወንድሜ ለመትረፍ ስል ብዙ ታገልኩ። ሊቀብሩኝ ከቆፈሩት ጉድጓድ ሌላ ሰው ገድዬ በመቅበር ለማምለጥ ሞክሬ ነበር። ከዛ እንደ ውቅያኖስ ዝርግ እንደ ሸረሪት ድር የተጠማዘዘና የተወሳሰበ ከሆነው ደን በቀላሉ ወጥቶ ያንተ የወንድሜን አይን ለማየት መቻል ቀላል ሆኖ አላገኘሁትም። ካርሎስ በሚባል አንድ ቀና ሰው ድጋፍ ለማምለጥ ባደረግኩት ጥረት ከአጋሾች እገታ የራቅኩ ቢሆንም በአጋጣሚ በአንድ መርፌ መሰል ሾጣቴን ተወግቼ ተመርዣለሁ። እርግጥ ይሄ ካርሎስ የተባለው መልካምና ተወዳጅ ሰው ከጫካው በኋላ መድኃኒት ፈልጎ አክሞኛል። ፍጹም እስከ ወዲያኛው በመድኃኒት እርግጠኛ ባልሆንም የተወሰነ ለውጥ ግን እያየሁ ነው። አንድ የሩሲያ የስለላ ስልጠና ስወስድ መምህር የነበረ ሰው በጉዞ ተስፋ አትቁረጥ፣ ይሄ የሚሆነው ግን ነገሮች በትንሹም ቢሆን እያደጉ እየተሻሻሉ ከሄደ ብቻ ነው። ነገሮች ባሉበት የቆሙ ከሆነ ወይም እድገታቸው ያሉት ከሆነ በጊዜ ተስፋ መቁረጥና አቅጣጫ ማስተካከል የብልህ ውሳኔ ነው ይል ነበር። ምናልባት መርዙ ቀድሞ ሰውነቴን የመረዘው መሰለኝ። እናም ምናልባት ወደ እነማዬ ሜጃ ቀን የደረሰ ይመስለኛል። እናም እንደዛ ከሆነ መጠንከር አለብህ። አታየኝም ብለህ ብትዝረከረክና ራስን ብትጥልም በጣም ነው የሚደብር። ይበልጥ ጠንካራና ትልቅ ሰው መሆን አለብህ። ቸኮሌት ፋብሪካው ሲያልቅ ሁሌ በየአመቱ በልደት ቀን 1-3 ካርቶን ለህፃናት ማሳደጊያ ውስጥ ላሉ ህፃናት በእኔ ስም ትሰጥልኛለህ። እነሱ ደስ ሲላቸው እያየሁ እኔም ደስ ይለኛል። ምስራቅን ቻው በልልኝ። ወንድሜን አደራ ብሎሻል በልልኝ። በጣም ነው የምወደኝ ወንድም። ጽፋ ስጨርስ ወረቀቱን አጣጠፈችና ከጀርባዋ የወንድሟ ሙሉ አድራሻ ከነ ስልክ ቁጥሩ ጽፋበት አጣጥፋ አስቀመጠች። ካርሎስ እና ኑሐሚን በአምስተኛ ቀናቸው ነበር ከአካባቢው የተንቀሳቀሱት። በዛን ወቅት ኑሐሚ የተመረዘችው መርዝ ሙሉ በሙሉ ከሰውነቷ ተወግዶ የሟሸሸ የነበረ ቢሆንም ሰውነቷ ተነቃክቶ ጥንካሬዋን በተወሰነ ፐርሰንት ተመልሶ ነበር። ባለውለታቸው የሆነችው ጎጆ በፍቅር ተሰናብተው አካባቢውን ለቀው የአማዞንን ወንዝ ዳርቻ ተከትለው በምስራቅ አቅጣጫ ለአንድ ሰዓት ተኩል በእግር ከተጓዙ በኋላ አንድ አሮጌ ጀልባ የያዘ ግለሰብ አጋጠማቸው። ከሱ ጋር በገንዘብ ተደራደሩና ታፕቲንጋ ከተማ ድረስ እንዲያደርሳቸው ተስማምተው ጉዞ ጀመሩ። የዛኑ ቀን አመሻሽ ላይ ያሰቡበት ቦታ ደረሱ። እቺ ከተማ የአየር ትራንስፖርት አገልግሎት አላት ነው ያልከኝ? ስትል ጠየቀች። አዎ አላት። ማኑሳ ድረስ መሄድ ይቻላል። ታድለን፣ በቃ ነገሮች ወደ መጨረሻው ምዕራፍ እየተቀረበ ነው ማለት ነው። ታዲያ ወደ ከተማው እንግባና የአየር ቲኬት ካገኘን ሞክረ። አይ ወደ ከተማ እንኳን መግባት አንችልም። እንደምታያት እቺ አነስተኛ የጠረፍ ከተማ ብራዚል ውስጥ ትገኝ እንጂ ለኮሎምቢያ ቅርብ መሆኗን እንዳትረሺ። ያ ማለት ደግሞ የነዳግላስ ተጽዕኖ በተወሰነ መልኩም ቢሆን ይኖራል ማለት ነው። በተለይ ወደ ብራዚል ከገባን ቀጥታ የአየር ትራንስፖርት የሚገኝባት ከተማ ይቺ ስለሆነች ቀጥታ ወደዚህ እንደምንመጣና ወደ አየር ማረፊያ ጎራ እንደምንል በቀላሉ ይገምታል። ስለሆነም ከተማው ውስጥ ዋና ዋና ቦታዎችና በተለይ ደግሞ አየር ማረፊያ ላይ ሰዎቹን እንደሚያስቀምጥ እርግጠኛ ነኝ። እና ምን ይሻለናል? በስጋት ጠየቀችው። ረዥሙን መንገድ ነው የምንመርጠው። ማለት አሁንም ወደ ምስራቅ ጉዟችንን ቀጥልና ወደ ቤንጃሚን ኮንስታንት ከተማ ነው ምን ሄደው። ቤንጃሚን ኮንስታንት ደግሞ ማን ነች? ቤንጃሚን ኮንስታንት አማዞን ደን ውስጥ ከበቀሉ የብራዚል የጠረፍ ከተሞች ውስጥ አንዷ ስትሆን ከተማዋ ጆዋሪ በተባለ ወንዝና በአማዞን ወንዝ ተከባ የምትገኝ ትንሽ ከተማ ነች። ከዚህ አሁን ካለንበት ከተማ በጀልባ 2 ሰዓት ያህል ቢፈጅብን ነው። ማንም ወደዛች ከተማ ይሄዳሉ ብሎ አይገምተንም። እዛ ከደረሰን በኋላ የተሻለ የተባለ ዘመናዊ ጀልባ እንከራየና ቀጥታ ወደ ማናስ እንጓዛለን። እንዳልክ ግን የሆነ ቻርጅ ያለበት ቦታ ፈልግን፣ ስልክን ቻርጅ ማድረግ አለብኝ። የምታስበውን ነገረችው። ምን ሊያደርግልሽ? ትቀልዳለህ? ለወንድሜ ደውዬ ቢያንስ እስካሁን በጤና መሆኔን ላሳውቅ ሆኗል።
أي هونم سلكشنا برتش لوند مش دول شلت مالت يالش بتنا كابي كاتتا لهاجرش منجست النام قديو لما كاتتلو لا كابي منجست تسابوكش مالتنا يا هونا مالت دغ مو داغلاسن بكالالو زينو ناغنيا مالتنا انا هولوم انيا لماغنيت با كابي واساساي جمرالو كزي بفيت اندالين يلمد دغ مو كايتينيو منجست قدمو داغلاس افف اندميادرغن ارغتانيا ني انا تادي من شلل የሚሻለው ማናስ እስክንገባ መቻል ነው ወንድምሽም ዘላለም ከመያጣሽ 6 7 ቀን በናፍቆትና በትካዜ ቢሰቃይ ይሻላል አሁን አንቺ እዚህ አካባቢ ራሽን ከሰው ይታ ከልለሽ ተጠብቂኛለሽ እኔ ራሴን ለውጪ ከተማ ገብቼ እመለሳለሁ እንዴ እኔን ብቻዬን እዚህ ጥለህ ምን ትሰራለህ እጁን ወደ ኪሱ ሰደደና የሆነ ማሐረብ አውጥቶ ቋጠሮን ፈታና ሁለት የጨው አንኳርን ይመስል አብረቅራቂ ማደን አነሳና በእጁ አመዳፍ ላይ አስቀመጠ ምንድነው በመገረም ያይሽ ጠየቀች እንቁ ነው በደን ውስጥ ባገጣኝ በስራ ላይ ያለው በጅ የገባ ነው እንደዚህ አይነት ንብረት በምንም አይነት ሁኔታ ቢሆን በጅ ከገባ ለገዛ ጥቅም ደብቆ ማስቀመጥ በሞት የሚያስቀጣ አደገኛ ወንጀል ነው በወቅቱ ለዳግላስ ማስረከብ ነበርብኝ እኔ ግን ደመነፍስ አንድ ቀን ደመነፍስ ውስጥ ብገባ ይጠቅማል ብሎ ሹክ ስላልኝ የመጣም ጣብዬ ደብቄ አስቀምጨው ነበር እና ሆኖ ወደ ከተማ እጂ ወደ ገንዘብ ልቀይረው ነው ረጅም የጀልባ ጉዞ ስለሚጠብቀን ብዙ ገንዘብ ያስፈልገናል መጀመሪያ አንቁም መለሰችለት መልሶ በመሐረቡ ቋጠሮና ወደ ኪሱ መለሰው የእጅ ቦርሳዋን አነሳችና ዚፕ ከፈተች ከላይ ያሉትን ዕቃዎች አወጣች ፊቱን አዙሮ ለሄድ ሲል ከስር እንደታሸገ የተቀመጠው ዶላር መጅርጥ አወጣችና እጁ ላይ አስቀመጠችለት ይሄ በቃ አይኖቹ በመገረም ደመቁ ይሄንን ሁሉ ብር ከየት አመጣሽ የዛሬን ያርጎና አለቃ ዳግላስ ነበር እየሰጠኝ እና አይበቃም ብላ እንዴት እንዳገኘሽ ታሪኩን አስረዳችሁ ትቀልጃለሽ እንዴ ይሄኮ በጣም ብዙ ብር ነው በያውን ጀልባን ፈልክ አለና ብሩን መልሶላት ቦርሳው ውስጥ ከከተተ በኋላ ታይዘው ወደፊት ለፊት መራመር ጀመሩ እንደተነጋገሩት እዛው አድርገው ንጋት ላይ ወደ ቤንጃሚን ኮንስታንት ከተማ በጀልባ ተጓዙ እዛ አንድ ሰዓት ብቻ በማሳለፍ ሌላ ዘመናዊ የተባለ ጀልባ ተከራዩና ወደ አማዞኒያ ግዛት ዋና ከተማ ጉዞ ጀመሩ ያው ጉዞ ቀላል አልነበረም 6 ቀን ይፈጅባቸው ግን ደግሞ በህይወት ረጅም ዘመን ለመኖር 6 እና 7 ቀን መስዋዕት ማድረግ ያኔ አልክፉም ይባልም ሆኖ አላማራቸው ታብንቲጋ ሳኦ ፍራንሲስኮ ኮረንቲንዛ ዲአማትራ ሳኦ ዶሚንጎ ሳንታ አንቶኒዮ ሳኦ ፍሊንክስ ሳንታ ሉዚያ የመሳሰሉት አያሌ ታዋቂ ቦታዎችና የአማዞን ወንዝ ዳር ከተሞችን አቋርጠው ማናስ ከተማ ደረሱ ማናውስ በአገረ ብራዚል የአማዞኒያ ግዛት ዋና ከተማ ነበረች በብራዚል 2.2 ሚሊዮን ነዋሪዎች አቋርጠው ማናውስ ከተማ ደረሱ ማናውስ በአገረ ብራዚል የአማዞኒያን ግዛት ዋና ከተማ ነች በብራዚል 2.2 ሚሊዮን ነዋሪዎች የሚኖሩበት ሰባተኛው ትልቁ ከተማ ነው ከተማዋ በአማዞን ደን ውስጥ ከተቆረቆሩ ከአንድ ሚሊዮን በላይ ነዋሪዎች ካሏቸው ሁለት ትልልቅ ከተሞች መካከል አንዱና ዋነኛው ነው። በዛ ላይ የአማዞን ደንና የአማዞን ወንዝን ምስጢር ለመበርበርና ጥናት ለማጥናት ከመላው ዓለም የሚሰባሰቡ ሳይንቲስቶችና ተመራማሪዎች ዋናነት የሚከተሙባት ከተማ ነች። በዚህ የተነሳ የአማዞን ልብ የሚል ቅጽል ስም ይሰጧታል። በተጨማሪም አንዳንዶችም የትሪፒካሎ ፓሪስም ይያሉ ያሞካሽዋታል ማናውስ ከተማዋና ከባቢው በኬሚካል ፕሮጀክት በሎዝ ምርት በሳሙና ምርት በመርከብ ግንባታና በጎመን ተክል ምርት በጣም የታወቀች ነች በተለይ በጎማ ምርት ከ1800 ዓመት በፊት ጀምሮ የታወቀች በመሆኗ በአገሪቱ ሀብታም ከተሞች ግንባር ቀደም እንድትሆን አስችሏታል ማናውስ ከተማ በ2014 እንደ አውሮፓውያን አቆጣጠር የዓለም ዋንጫ ካስተናገዱ 12 የብራዚል ከተሞች አንዷ ነች በከተማዋ ምስራቅ አቅጣጫ ድፍርሱ የኒግሮ ወንዝ እና ሰማያዊ የሶሊመስ ወንዝ አንድ ላይ ተቀላቅሎ ወደ አማዞን በግባርነት የሚፈስበት ልዩና አስደማሚ ስፍራ ያለበት ነው ማናውስ ሲገቡ ፍራታቸው ከላያቸው ላይ ረገፈ የድል ብስራት ፈንጠዝያ ያለባቸው ሲያመቀውና በአሴት ነፍሳቸው ስትደነስ እየታያቸው ነበር በኩለለሊት ለስድስት ቀን ተኩል ከተጓዙበት ጀልባ ወርደው የከሳካላቸውን የፈረ ተስፋቸውን ይዘው ነው ያወረዱት ቀጥታው ለከተማ መካከል ተጓዙ ከተማም ልክ እንደነሱ ደምቃና በቀለማት አሸብርቃ ነበር ልክ እነሱም በፈንጠዚያ ለመቀበል እንዲጠብር ግፍብላ ተዘጋጅተ ያማረች ሙሽራ ነው የምትመስለው
دمنم يميعرفو بس بيرغو فلقو يازونا تكرايتا ودوست قبو اكاتشونا راكفاو اسكمتو صافتنا سلكواننا شارجرانا وطاچنا سكاتشو نسامو تاتوا لوندمو عدوولا سكتنگرونا دمسون سكتساما چاكولا لچ سلكون كسكاشوالا ودالغو هدا كوچالچ كارلوس مكغونا تكمتا مندنو تكتموان دي شبركاتشو ستل بمنگدو ايجيچو نگر كارلوس انتايقاتشو جنا بال الله ما كبرناه عندي شرب تنمتله بيامته بزيج زي يتلمدنه وين جنا درس مالتنا أوه تكبرني برضه وين جنا نكون بتلجي على كبر مجمع بهجري توب كسر كم بوالا مي كبرني يتم كتبانه بتلجي وني تام ما كبره توك الله هون جذابير فقلو أزي كدرس وتج أمريك أنا توش أزي ما صار لف الفلج كاتتهو دهجري جي دالكو መጪውን የጥምቀት በዓል በአገሬ ምድር ላይ ኮንድም ጋር ማከበር አለብኝ እና በሳምንት ውስጥ ተጀያለሽ ማለት ነው ሲል በቅሬታ ጠየቃት አይ ነገ ወደ ብራዚሊያ በብር ከተሳካልኝና ትኬት ተማግኝ ከሆነ ከነገ ወዲያ ወደ አገሬ ይበራሉ ቆይ ክብረ በዓሉ ሃይማኖታዊ ነው ማለት እንደዚህ በትኩረት ለታከብሩ የጓጓሽበት ምክንያት አልገባኝም ሃይማኖታዊነቱ እንዳለ ሆኖ አንድም እኔና ወንድሜ ተወለድንበት የልደት ቀናችን ነው ሁለተኛው ደግሞ እናትና አባታችን በሞት የተነጠቅንበት ቀን ነው በዚህ ምክንያት ግማሽ ደስታ ግማሽ ሐዘን ከፊል ሳቅ ከፊል ልቅሶ ምናልቅስበት ቀን ነው ወንድ አይነት ቀን ወንድሜን ብቻው እንዲሆን ማድረግ አልችልም ልቅሶንም አብሬው ማልቀስ ሳቁንም ከሱ ጋር መሳቅ ነው የምፈልገው ካርሎስ ለረጅም ደቂቃ በትካዜ ዝም አለና አሁን ደስታ ሁሉ ጥሎኝ በነነ አላት ደንግጣ በማከላች ያለውን ክፍተት አስወግዳ ወደሱ ተጠጋችና ምን ነው ምን ተከሰተ ስትል ጠየቀችው እኔ እንጃ አንዳንድ ነጻነት አዙሮ አዙሮ እጦትና ባዶነት ላይ እንደሚጥለን አሁን ያወቅኩት እንዴ ጥልቅ ብቸኝነትና የሚሽረካከት የጦት ስሜት እንደሚሰማኝ ባውቅ ኖሮ ምናልባት እዛ የማዙን ጥጥቅለን ውስጥ እየተዟዟርን ዘላለማችን እንድንኖር አደርግ ነበር አንተ ምን አይነት ክፉነ ተከሻውን በፍቅር ነቀነቀችውና ወደ ራሷ ጉትታ ጉንጩን ሳመችው ወደዋሏ ስትመለስ መልሶ ጎተተና ከንፈሯ ላይ ተለጠፈበት በቀላሉ ሊላቀቁ አልቻሉ ተያይዘው አልጋው ላይ ወደኋላቸው ተዘረሩ ከዛም ለመጀመሪያ ጊዜ በመጮትና በሚያሰቃየው በሚያነጥረው ፍራሽና በሚለሰልሰው ፍራሽ ላይ ለስላሳ ፍቅር ሰሩ በሁለቱም ምናብ በተሻለ ምቹ ቦታ ፍቅር መስራት የተሻለ እርካት ያስገኛል ለሚል ስሌት ነበራቸው ግን እንደዛ አይደለም እንደውም ከስቃይ ጋር የተላወሰ ተራክቦ ልዩና ቸኮሌት አይነት ጣዕም አለው ሁለቱም ርቃናቸውን ተኝተው ፊት ለፊት እየተያዩ ማውራት ቀጠሉ የሆነ ነገር ተጠይቀኛል ብዬ ስጠብቅ ነበር ግን ማድረግ አልቻልኩም አለች እንደ መደንገጥ ብሎ ጸጉሯን በእጆቹ እየላገ ምንድነው እኔ ፍቅር ምን ልጠይቅሽ ከዚህ በፊት የዛሬ ሳምንት አካባቢ ከዚህ ደም በሰላም ከወጣን ደግሞ ጠይቀኝ ብዬ ነበር አሁን ሳስበው ግን ጥያቄው ሙሉ በሙሉ ረስተዋል በፊትም ከልባረ ለማን ነው ጠየቀኝ አለች እንደማክረፍ ብላ አንቺ በጣም ተሳስተሻል ያንን ጥያቄ ለደቂቃ መረስቻለሁ አውቅ አሁን ደግሜ ብጠይቃትና አንብ ብትለኝ እንዴት ነው መቋቋመው ብዬ ሰግቼ ነበር እና ማንቺ ቆንጆ ጸይም ወጣች ወደ ሀገርሽ ይዘሽን ብትበሪ ምን ይመስልሻል ይዞ ምድን ይሄዳለው ግን ለመለስ ብትል ማንንም አይሰማው ይሁን ተስማምቻለሁ አልፎ አልፎ ሀገሬ ሲናፍቀኝ ይዘሽኝ መተሽ እንደምታሳይኝ ተማምናለሁ እሱን ጸበያ እየታየም ይወሰን ነው ብላ ከመኝቷ ተነሳችና ተቃንገሎ አለሱ ይታጋል ተወረደች ቀጥታ ወደ ሰካቹ ስልኮ ሄደችና ነቀለች ተመለሳ አመጣችና አልጋው ጠርዝ ላይ ቁጭ ብላ ወደ አገር ቤት ወንድሟ ጋር ደወለች ከሰኮንዶሽ በኋላ የወንድሟን ተወዳጅ ድምጽ በጆሮዋ ሲንቆረቆር ልትሰማ እንደሆነ ስታስብ ሰውነቷ ሌላ ዙር ሙቀት ወረራት ግን እንዳሰበችው የወንድሟ ሞባይል ሊጠራ አልቻለም ደግማ ሞከረች በሁለተኛ ቁጥሩ ሞከረች ተመሳሳይ ነው ብስቅም በዚቅን ሞባይሉን ያጠፋኝ ተበሳጨች ሌላ ተለዋጭ ሐሳብ መጣላት የምስራቅ ቁጥርን ከሞባይሉ አፈለገችና ደወለች ልክ እንደ ወንድሟ ስልክ የሷም አይሰራም የሰዎቹ ስልክ ሁሉ አይሰራም በተኛበት አይኖቹን ያቆለጨለጨ እየተመለከታት ለነበረው ካርሎስ ነው የነገረችው ከተኛበት ተነሳና ካልጋው ወርዶ አልጋ ልብሱን ካልጋው ላይ ገፎ እርቃን ሰውነቷን አለበሳትና አይዞሽ ተረጋጅ አሁን አቋራጭ ጥሪ እኮ ነው ያደረክሻለሽ ኔትወርኩ ችግር ሊኖርበት ይችላል አሁን ባይሆን ጧት ሊነጋ ሲል ሊሰራ ይችላል ካልሆነም ሌላ ዘዴ እንፈልጋለን
ሌላ ዘዴ ሲላት ባምሯ ተለዋጭ ዘዴ ወልጭ አለባት ሎንድሟ ነፃ እንደወጣችና ከቀና በኋላ ወደ ሀገሯ እንደምትመለስ ልትጽፍለት ወሰነችና ኢሜልዋን ከፈተች ካለም ይታ በተሰወረችባቸው 20 በሚሆኑ ቀናቶች በርካታ ኢሜሎች ተልከውላታል አብዛኞቹ ኮንድሟ ከዛም ከመስራይ ቤቷ ሲሆን ለመጨረሻ ጊዜ ግን የተላከላት ከመጥጠብቀው ሰው ነበር በደንጋጤ ከተቀመጠችበት ተነስተ ስትቆም ካርሎስ አልብሷት የነበረው አልጋ ልብስ ከላዋ ላይ ወደቀና አርቃኗን ቀረች ምንድነው ፍቅር ሰውዬው ተደጋጋሚ መልእክት ልኮኛል ግራ ገባው የትኛው ሰውዬ አለቃ ዳግላስ ከመደንገጡ የተነሳ ተንደርድሮ ወደሷ ቀረበና ሞባይሉን ከእጇ ተቀበላት ኢሜሉን ተራ በተራ እየከፈተ አየ ከዛም በደንጋጤ እግሮቹ ዝሎ ወለሉ ላይ ተዘረፈጠ ኑአሚን ድንጋጤው ክፉኛ አዝሏት ስሩ ተንበረከከች ስልኩን ተቀብላው ኢሜሉን በማንበብ ሆኖን ለመረዳት የሚያስችል ጥንካሬ ከውስጧ ማግኘት አልቻለችም ሽውያ ለመተወር ቃን ሰውነቷን የሚገርፋ ትርጥባ አየር ነፍሷን ጭምር እያቀዘቀዘው ነው ምንድን ነው ሆኖ ጥንካሬዋን አሰባስባ የሆነውን ሁሉ ከሷ አንደበት ለመስማት ጠየቀችው ስልኩን መልሶ ከፈተና በኢሜሏ የተላከላትን ፎቶዎች አወጣና ወንድምሽ እዚህ መጥቷል አላት ወንድሜ እዚህ እንዴት አላውቅም ግን እስኪ ተመልከች ዳግላስ እጅ ነው ያለው ፎቶውን ወደሷ አቀረበው ያሳያት ይኸውልሽ ይሄን ቦታ በደንብ አውቀዋለሁ ማንንም ሊደርስበት የማይችለው የዳግላስ ምሽግ የሆነው ሳንቹዋሪ ነው ፎቶውን ተቀበለችና በፍዘት ተመለከተችው ጅዋለባትና ቀድሞ ስልኩ ከጇ ላይ ተንሸራቶ ወደቀባት ፈጠን ብሎ ሊደግፋት ሲንቀሳቀስ ቀድሞ ወደ ኋላ ራሷን ስታ ተዘረረች በፍጥነት ተነሳና አፋፍሶ አቅፎ አልጋ ላይ አስተኛት ልብስ ደራርቦ አለበሳትና ከደንጋጤ እስክትወጣ መጠበቅ ጀመረ ኮሎምቢያ አማዞን ደን ማህፀን ውስጥ ካርሎስ በተሰበረ ልብ ምርጫ አልባ ሆኖ በህይወቱ የመጨረሻውን ፍቅር ያፈቀራትን ይችን ጠይም ኢትዮጵያዊ ሴት ሳይወድ በግድ ከማናውስ ወደ ቲጎና በፕሌን ከዛ ደግሞ በጀልባ ከብራዚል ድንበር ወደ ኮሎምቢያ አሻግሯትና ላቲሲያ ከተማ ጫፍ ድረስ ሸኛት ከዛም እሱ ከዳግላስ የነፍስ ጠላቶች ጋር ለመደራደር ደቡብ ምዕራብ ኮሎምቢያ ድንበር ተጠግታ ወደምትገኘው የቬንዚዮላ ሳና ካርሎስ ከተማ ጉዞ ጀመረ ኑአሚ ካርሎስ እንደነገራት ላቲሲያ ከተማ በተቀመጠችበት ሆቴል ነው አንድ ሰዓት እንኳን ሳትቆይ በቁጥጥር ስር ያዋሏት በመጀመሪያ እዛ ላቲሲያ ከከተማው ወጣ ብሎ አማዞን ወንዝ ዳር ካለ አንድ ቤት ነበር የወሰዷት ለአራት ቀናት ያህል እዛው አስቀመጧት በየቀኑ የሚያስፈልጋትን ያህል ምግብ ልብስና መጠጥ ያቀርቡላታል ነገር ግን ማንም ሊያናግራት የሚደፍር ብታናግራቸውም ይመልስላት አልነበረም በየቀኑ ምግብና መጠጥ እንዲሚያስፈልጋት ነገር የሚያመጡ ሁለት ሰዎች አሉ መተው ቤቱ ጠረጴዛ ላይ አስቀምጠውላት ይዳሉ ብታናግራቸው አይመልሱላትም እርስ በርስም ቁጥብ ቃላቶች ሲለዋወጡ በተሰማ እንኳ በማይገባ ቋንቋ ስለሆነ ምንም መረዳት የምትችለው ነገር አልነበረም ይበልጥ ልትቆጣጠረው የሚከብዳት ጥልቅ ድባቴ ውስጥ እየገባች መጣች እሷ ካለችበት ቤት 10 ሜትር ርቃ ባለሽ ጉጁ አንድ ዘመናዊ መሳሪያ የታጠቀ ጎረምሳ ሁሌ ንቆ ሆኖ ሲጠብቅ ታይዋለች ወደሷ መጥቶ ለማውራት አይሞክርም እሷም ወደሱ ለመቅረብ ምንም ጥረት አላደረገችም ይህን ጠባቂ ወይ ጥላው ወይ ገርላው በቀላሉ ማምለጥ እንደምትችል ታውቃለች ግን ያ አይደለም እቅዷ አሁን ሂጂ አምልጪ የሚላት አዛኝ ሰው ቢኖር ራሱ ሽምትልበት ሁኔታ ላይ አይደለም ያለችው አሁን እሷ ጥረት ወደፊት ስምጥ ወደ ሆኖ የአማዞን ደን ማህፀን ውስጥ ገብቶ ወንድሟን ማግኘት ነው ምንም ያህል ዋጋ ቢያስከፍላት ግድ የላትም እንደ ወንድሟና ምስራቅን የማትረፍ እድሉ ባይኖራት እንኳ ያዩትን መከራ አብራይታ የሚጎነጩትን ሞት አብራ ለመሞት ነው ጽኑ ፍላጎቷ እርግጥ ካርሎስ እንዳላት ከዳግላስ ጠላቶች ጋር በማበር ስለሱም ሆነ ስለ ድርጅቱ ስለሚኖርበት አካባቢና ስለ ግዛቱ የሚያውቀው መረጃ ሁሉ በመስጠት እሱን እንዲያወድሙትና በዛ ግርግር መሃል እሷን ከወንድሟና ከመስራ ጋር ሊያስመልጧቸው የተቻለውን ሁሉ እንደሚጠር ቃል ገብቶላታል ደግሞ የገባውን ቃል ለማክበር የተቻለውን ያህል እንደሚጠር እርግጠኛ ነች
ምናልባት በእነዚህ አራቀኖች የሚፈልጋቸው ሰዎች ጋር ተገናኝ ተወከለ ይነደፈ ይሆናል። አሁን እሷን የጨነቃት እስከመቼ እዚህ አፍኖ እንደሚያስቀምጧት ነው። የመጨረሻ ተሰላቸች። ናም የሆነ ነገር አርጋ ትኩረታቸው ማግኘት እንዳለባትና ትኩረት ለማግኘት ደግሞ እነሱም አበሳጨት አንድ ዘዴ እንደሆነ አመነች። ውጭ እሷ እንድታመልጥ ሳይሆን ከውጭ ሌላ ሰው መጥቶ እሷ ላይ ጥቃት እንዳያደርስ ጥበቃ ያካሄደ የሚመስለውን ወጣት ልታጠቃው ወሰነች። ካልተፈታተናት ላትገርለው ወሰናለች። አጻፋ የመላሹ ጠንካራ ከሆነ ግን ቢሞትም ግዴላትም። ዝም ብላ ካሎትሯ ወደሱ ተንቀሳቀሰች። መሳሪያውን አዘቅዝቆ እንደያዘ ባልተለመደ እንቅስቃሴ ግራ ተጋብቶ አፍጥጦ ያያት ነው። ቀረበችው። በማከላቸው ያለው ርቀት 2 ሜትር ብቻ ነው። ወስና እግሯ ልታወናጭፍ ስትል ከወደ በራፍ ብዛት ያለው የእግር ኮቴና ድምጽ ሰማችና ባለችበት ተረጋግታ ቆመች። ፊቷን አዙራ ስታይ እነዚህም 3 የሚሆኑ የታጠቁ ግለሰቦች ናቸው። ወደነሱ እየመጡ ነው። ፊት ለፊቷ በቆሞ ልጅ እድለኝነት ተገረመችና ፈገጋለች። ወዲያው ነበር አፋፍ ሰው ይዟት የወጡት። የ20 ደቂቃ የእግር መንገድ ካስኬዷት በኋላ ጀልባ ላይ ይዟት ነው የወጡት። ከዛ በኋላ ለአንድ ሰዓት ተኩል ያህል ከጀልባ አልወረዱ። ባልጠበቀችው ሁኔታ አዛ ጥቅጥቅደን ውስጥ መኪናን የጠበቃት አንኮኮ መኪና ውስጥ አስገባትና በጥቅጥቅደን ውስጥ እየሰነጠቀ የእግር መንገድ በመትመስል ቀጭን መንገድ ጫካውን እየሰነጠቁ አውሬዎችን እያስደነበሩ ለሁለት ሰዓታት ያህል ይዟት ተጉዘው እዛው ደን ውስጥ ይገኛል ብላ ያልጠበቀችው አንድ ግዙፍ ግቢ ውስጥ ይዟት ገቡ። መኪናዋ ቆመች። እንድትወርድ በምልክት ነግሯት ወረደች። ውስጧም በደስታ ተጠለቀለቀ። አዎ ቦታው ራሱ ነው። ወንድሟና ምስራ ጎን ለጎን ሆነው እዚህ ስፍራ የተነሱትን ፎቶ ነው ይላከላት። ወንድሟን ልታገኝ በመሆኑ ተደስታ እግሮቿን በአየር ላይ አድርጋ ዘለለችና ይዟት ከመጡት መካከል አንዱ በተሰባበረ እንግሊዘኛ እንድትከተለው ነግሯት ወደ ዋናው ቤት ይዟት ሄደ። አንደኛ ፎቅ ላይ እንደወጡ አንድ ልጅ እግር ወጣት ተቀበላትና ታጣቂውን አሰናብቶ እሷን ይዟት ወደ ውስጥ ገባ። ግዙፉን ሳሎን እየሰነጠቁ አለፉ። የተወሰኑ ኮሪደሮችን ካለፉ በኋላ የሆነ ክፍል ጋር ሲደርሱ ቆመና ከኪሱ ቁልፍ አውጥቶ መክፈት ጀመረ። እናንተ ሰዎች ያማችኋል እንዴ? አሁንም ክፍል ውስጥ አስገብታችሁ ለተጨማሪ ቀን ልቆልፉብኝ ነው? ወንድሜ እንድታገናኙ እንፈልጋለሁ። ያለቃ ለዳግላስ ንገሩ። ወንድሜን አገናኝም ብላለች ብለው አሁኑኑ ንገሩ። ልጅ ግሩ የሷን ንግግር ከቁም ነገር ሳይቆጥር ከመጤፍም ሳይቆጥረው ቁልፉን ከፈተና በራፉን ወደ ውስጥ ገፋው። ወለል ብሎ ሲከፈት ገፍትሮ ወደ ውስጥ ይከተኛል ብላ ስትጠብቅ ከውስጥ ያልጠበቀችው ጸጋ ነበር ይጠበቃት። ወንድሟና ምስራቅ ፒጃማቸውን እንደለበሱ በሚያምርና ምቾት በተጠበቀ መኝታ ክፍል ውስጥ ጎን ለጎን ቆመው በራፍ ላይ አፍጥጠው ስታይ ማመን አልቻለችም። ተንደርድራ ሄዳ ተጠመጠመችባቸው። ሁለቱም ወደ ላይ ተሸክመው በአየር ላይ እያሽከረከሯት መጨፈር ጀመሩ። ልጁ ለደቂቃ ያህል ፈንጠዝያቸውን ከታዘበ በኋላ መልሶ በራፉን ዘግቶና ከውጭ ቆልፎ ወደ ስራው ሄደ። ከናፍቆታቸው ለመውጣት ከአንድ ሰዓት በላይ መተቃቀፍና መሳሳም አስፈልጓቸው ነበር። ተወሰነ አርፈው ናፍቆታቸውን ካቀዘቀዙ በኋላ ናኡል እቴ ዛሬ ቀኑን ታውቂያለሽ ሲል ግራ ያጋባትን ጥያቄ ጠየቃት። ወንድሜ ደግሞ መንጋትና መምሸቱን ካልሆነ በቀር እለቱና ቀኑን መለየት ካቆም ቆየውኩ። ለካ በህይወታችን አብዛኛዎቹ ነገሮች በመከራ ቀኖቻችን ውስጥ ስንኖር ትርጉም አይኖራችሁ። እንግዲህ አሁን ልንገርሽ፣ ዛሬ ጥር 11 ነው፣ ልደታችን ነው። ያልጠበቀችው ዜና ነው የነገራት። መላ ሰውነቷን ይወረራት። ሆን ደስ ይላል፣ መልሰው ተንጫጩ። ምስራቅ፣ እናንተ ለምን እነዚህ አስተናጋጆቻችን ጥቂት ሁለት አንጠይቃቸው የሚል ድንገት ያሳብ አቀረበች። ምን? ልደታችሁን ለማክበር የሚሆን ጥቂት ሻማ፣ የተወሰነ ከረሜላ ካለ፣ ኬክም ቢገኝ አንጠላም። ኮኬም ቢያቀርቡልን ምስጋናችን ከፍ ያለ ነው። ተሳሳቁ። ሌላውን አላውቅም፣ በኮኬኑ ግን ያጨክኑብንም። ምስራቅ ወደ መጥሮ ሄደችና ተጫነችው። እንዴ ፍቅር፣ እንፈልግሽ ነው? ናኡል ምስራቅን ጠየቃት። ኗሚ ሁለቱንም አፈራረቀችና በገረሜታ ማየት ጀመረች። ምስራቅ የእሷን ምልከታ ሳታስተውል ተቀልዳላችሁ እንዴ? ካለመጠየቅ ደጃዝማችነት ይቀራል ይባላል እኮ አልሰማችሁም? በራፉ ተከፈተ። ኗሚን ያመጣት ወጣቱ ልጅ ነው በራፉን የከፈተው። የሚፈልጉትን ጠየቀችው። አለቀኝ ጠይቄ ከፈቀደ የሚሆነውን አደርጋለሁ ብሎ መልሶ በራፉን ዘግቶ ሄደ። ኗሚን ግን በነበረችበት እንደፈዘዘች ነው።
من دنيا فززش اي قرمينو يني فكر هالشكو انشو ويالشو انا اني ازي باموزون چاك كاوريم كسوم لما عملت بمطرف الدين بما يبسات انا ده فكري ماري مببال جمراتشو قرميني كونو تاري بما كناشني اللو لزمناتي تافنا فكر چرن كلاك تطلنو انشو لما فلقنا لما عنيت يمياشلنن بلاتنا تنكاري كيتنا مطالن በነገራችን ላይ ያው አንቺ ወደዚህ እንደመጣሽ ሰሞን ነው የተጋባነው የተጋባነው አው ወደ ሻንጣ ሄደችና የጋብቻ ሰርተፍኬታቸውን አውጥታ አሳየቻት ማመን አልቻለችም ምስራቅ የሚያደርጉትን ሆነ የሚያወሩትን ሁሉ ሰዎቻቸው እየተመለከቷቸው እንደሆነ ታውቃለች የጀመሩትን ማስመሰል ስኮዳኛው መከተል አለባቸው አው ከዚህ ስኪዮቱ ካናውልጋ ባልና ሚስቶች ናቸው ኮቱስ በኋላ እንዴት ይሆናል ለሚለውን እርግጠኛ አይደለችም ልጁን በፊት ከመተወደው በተለየ መንገድ ወደዋለች ጠረኑ ክፉኛ ለምደዋለች ፍቅሩ ልቧ ውስጥ እየተንጠባጠበ ነው እኔ ጋብቻ ሰርተፍኬት እንደ ቀልድ በቃውን ጉዟችን አብቅቶለታል ብላ ቀዳዳ የወረቀት ቅርጫቱ ስለመክተት ጥንካሬው መቼም ቢሆን የሚኖራት አይመስላትም ከተረጋጉ በኋላ ኗሚ ሰውነቷን ለመታጠብ ፈለገችና ወደ ሻወር ቤት ገባች ታጥባና ንጽጣ ስትወጣ ክፍላቸው ውስጥ የተለየ ነገር አጋጠማት በርከት ያሉ የሴት ቀሚስና ሙሉ የወንድ ሱፍ ሱሪ የያዘ ተሽከርካሪ ልብስ መደርደሪያ ወለሉ መሃከል ላይ ተቀምጦ ናውልና ምስራቅ ፊት ለፊት ቆመው ባርናቆት እየተመለከቱ ደረሰች ያገለደመችው ፎጣም በደንብ አጥብቃ አሰረችና ምንድነው ይሄ ስትል ጠየቀች ይሄን የመጣው ልጅ በጠየቃችሁ መሰረት ልደታችሁን ለማክበር ተፈቅዷል ከዚህም የሆናችሁ ልብስ መርጣችሁ ልብሱና ልደቱ ወደሚከበርበት ቦታ ከ30 ደቂቃ በኋላ መጥቼ ወስዳችኋለሁ ብሏል አንቺ ሰዎቻችን ደግ ናቸው መጀመሪያ በደንብ አስደስተውን ምን ፈልገው ነገር እንድናደርግ ከፈቀዱልን በኋላ ከዛ አመስግነናቸው እንድንሞት ነው የፈለጉት እንሱስ ቢሆን ማናየበት ይመስገን ነው ብላ ካመጣላቸው ቀሚሶች ማከለ ለሷም ዮናትን መምረጥ ጀመረች በአዲቃ ውስጥ ሶስቱም ልክ ቤተ መንግስት ከነጉሱ ጋር የራት ግብዣ እንዳለባቸው መኳንንቶች ሽክ ብለው ዘንጦና አምረው በቀጣይ የሚሆነው መጣበቅ ጀመሩ እንደተባሉ ያው ልጅ ቤቱን ከፍቶ ይዟቸው ወጣ ቀጥታ ከንጻው በጓሮ በኩል ካለ ስካውን ካላዩት የተንጣለለ ባብቦች ያሸበረቀ የቅርጫት ኳስ ሜዳ ልፍፋት ያለው የተንጣለለ ሟኛ ገንዳ ያለበት ቦታ ነው ገንዳው ዳር ባለ በሴራሚክ ንጣፍ ባማረ ጎጆ የምግብ አይነትና የመጠጥ አይነቶች ሞልተውበታል ዙሪያውን መቀመጫዎች ሲኖሩ አስተናጋጅ መሰል ሁለት ሴትና አንድ ወንድ ዝግጅቱን ለማሳመር ከላይ ወደ ታች ይሯሯጣሉ ይዟቸው የመጣው ሰው ለገንዳው እይታ ምቾነ መቀመጫ ሰጣቸውና ሶስቱም በተርታ ተቀመጡ በተከሻቸው ከባድ መሳሪያ የተሸከሙ ሰዎች ከአካባቢው ራቅ ካለ ስፍራ በተወሰነ ርቀት ፈንጠር ፈንጠር ብለው ኔታውን በጥንቃቄ ሲቃኙ ይታያል ጥርት ካለው ከአማዞን ደን የሚፈሰው ልስልስና አርጥባ ይርጋ አብሮም ይነፍስ ጥዑም የላቲን ሙዚቃ እየተሰማ ነው በአካባቢው ሌላ ሰው የለም ድንገት ከገንዳው ቡልቅ ብሎ ወደ ዳር የሚወጣ ሰው ተመለከቱ ከነሱ በአምስት ሜትር ርቀት ላይ ስለሆነ ማንነቱ ጥርት ብሎ ይታያቸዋል ወደ ኗሚን በፈገግታ እየተመለከተ በሰላም ተመለሰሽ ወደ ቤትሽ በመምጣትሽ ደስ ብሎኛል አላት እንዴት አልመጣ ብጨክም ብጨንክም ባንተ ጨክኝ መቅደት ይችላል ብላ ምጸቱን በመጸት መለሰችለት በጣም አሳቀው በጣም ነፍቀሽኝ ነበር በህይወቴ እንዳንቺ ለማግኘት ያስቸገረኝ ሰው የለም ድሮም ውድ ነገር ለማግኘት በጣም ከባድ መስዋዕትነት ይጠይቃል ለማንኛውም መልካም ልደት ለሁለታችሁ ሰዎች መስተንግዶ እስኪጠናቀቅ ትንሽ ልዋኝ ከመሐከላችሁ ማግኘት የሚፈልግ ሰው ካለ ግን መጥቶ ማግኘት ይችላል ብሎ ወደ ገንዳው ማለ ይዋኝ ሄደ ምስራቅ በድግ ብላ ልብሷን ማውላለቅ ጀመረች ሁለቱም መንትያዎች ሴትየዋ አበደች እንዴ በሚል እየታ አፍጥጦ ያጀመር ፍቅር ምን እየሰረሽ ነው ናውል ነው የጠየቃት በእነዚህ ሰው በላ ወሬ በሆኑ ሽፍቶች ፊት እርቃን ሰውነቷን ማሳየቷ ጥሩ ሆኖ አላገኘውም ምን ነካችሁ ዛሬ እኮ እናንተ ልደት ብቻ አይደለም ጥምቀትም ጭምር ታዲያ ባገኘነው አጋጣሚ ብንጠመቅ ምን ይላችኋል ብላ ጎንበስ በማለት ጫማውን አወለቀችና ወለሉን እየነካካች ወደ ገንዳው ተንቀሳቀሰች ኗሚ ተነሳችና እሷ እንዳደረገችው ልብሷን በፍጥነት አወላለቀች ሴቶቹ ጤና የላቸውም እንዴ በማለት አልጎምጉሞ ባለበት መንቆራጠጡን ቀጠለ ናውል ኗሚን ልብሷን አውልቃ እንዳጠናቀቀች
هدتشنا مسراق قون نقومج داقلاس قندو مهكل بادله كمانا داري لايتانيتو چنكلاتون بكندو دقف بمارك عينوچون خولتو نستلاي تاكلو بغرمي تاكرو كي ملكتاك شون ببر انديو لما لتي اهل قابزات شونجي يادرقو طالب الوالت ابكم نببر ينوامي مولو تاكلكو منانسياي باسو النتو هلو مكات تاريجنا وترتر راله لسامن داد شير لمو الناسي منيو ينبرو غلاه يخو بسو كتو ترسرغنو كفيت لفيتو يتايونو السويزي اكبابي قجي الناس تداداري بچاسي هون يزي اكبابي عملاك هلو نادراغي هلو مفتارين دونا نمياسبو نوامين مسراك لاي تلتفاقو مچنا كمفروان بجو چوا كالله منا قدشنو ستل تايقا چات منا قدكو اماش متول كاس مسلش سلات نگر کولا لولا انساتش پانتشت ارزالي ستو تفاچ شالو ايوش انتان سبي يساو يونگرو روال بتاسب بشمشن اتقالج مكارحشن بدن بيتاسب بتنا يميا وات امونا لبت اتشاكوي مسراك انتان سبي عالكو شكو بلا هاتن قساق قساچنا زلا گندوس گباچ نوامیم تکتل اچات گباچ مسراك ودا گراب اکول موانيتوان ستکتل نوامیم قطتا ودا دا گلاس موانيت جمارچ የምስራቅ ቀቅድ ዳግላስን መግደል ከሆነ ለታስቆማት ይገባል አሁን ባሉበት ሁኔታ እሱ መግደል የሚያመጣው ምንም ጥሩ ነገር የለም እነዛ አውሬ ታጣቂዎች በደቂቃዎች ውስጥ ቦጫጭ ቀይጥሏቸዋል ከፋም ለማም ከሱ ጋር መደራደርና እሱኑ አለስለሰው ይዘው ትክክለኛው ግዜ እስኪመጣ መጠበቁ የተሻለ እንደሆነ ታስባለች እናም ወደ እሱ ሄደችው ለተከላከለለት ነው ስሩ ስትደርስ እንሽ ዳግላስ ማለት የትኛው ነው ስትል ጠየቀች ማለት ዳግላስ ማለት አሁን አጠገቤ እዚህ አማዞን እንደነ ማል በነጻው ህንጻ ልዩ ሆነ ገንዳ ውስጥ ይዋኝ ያለው ነው ወይስ ከዛ ፔሩ ሊማግንቸው ኢኩቶስ አንድ አልጋ ክፍል ውስጥ አብረ ያደርኩት ሰው ነው ላንቺ የትኛው ይሁንልሽ ትመርጫለሽ ተቀልዳለ እንዴ ከዛኛው ዳግላስ ፍቅር ሊዘኝኩ ትንሽ ነበር ይቀርኝ ተጨማሪ አንድ ቀን አብረን ማሳለፍ ብንችል አልቆልኝ ነበር የኛው ዳግላስ እኮ ገና የተዋወቅሽ ነው ከዛኝ የተሻለ ተወዳጅና ተመረጭ ሊሆን ይችላል አይ በፍጹም የኛው ትገደል ብሎ የሞት ፍርድ የፈረደብኝ ነው የኛው ዳግላስ ባውሪ ሊያስበላኝ የነበረ ነው የኛው በመርዝ ተመርጄ እንደሞት አድርጎብኝ የነበረ ነው አዝናለሁ ያንኛው ዳግላስ ባመጣልሽ ደስ ይለኝ ነበር ግን እንደምታየው አሁን ፊትሽ ያለው የኛው ዳግላስ ነው ግን የጊዜ ጉዳይ ነው የኛው ዳግላስ ላደረገብሽ ነገር ይቅርት ይዋለሽ እንደዛኛውም ተለምጂው ያለሽ እንደዛኛውም ልትወጁ ትችያለሽ እኔ እንጃ አይመስልኝም አለችና ሌላ ነገር ልትመለስለት ስትል ምስራቅ ጽበታይ ጽበታ አሰማች ሁለቱም ተሯሩጠው ወደሱ አይዱ አካባቢዋ ያለው የገንዳ ውሃ በደም ቀልሟል ኖሃሚን አውሬ ነደፋት ነው መሰላት ጎትተው ከገንዳው ወጣት ናሁን እየሆነ ባለው ነገር ግራ ተጋብቶ ወዲ ወዲያ በድንጋጤ እየተወራጨ ነው አታስብ ትንሽ ነገር ነው ወደታቸው ደውለሉ ሰምጪ ሰውኝ የገንዳ ወለል ላይ አረፍኩና የሆነ ስለት ነገር ነው ግሬን ቆርጠኝ ስትል ሁኔታውን አብራራችላቸው ውስጥ እግሯን አንስተው ሲያዩት ማከሉ ላይ ሽርክት ብሎ ተቆርሷል ዳግላስ አበደ ሰራተኞቹን ጠርቶ ጮባቸው እንዴት ስለት ነገር ገንዳ ውስጥ እንዳስገቡ ጠየቃቸው መልስ መስጠት ይሻላል ነበር የሚደርስባቸውን ቅጣት ያስቡ በመንቀጥቀጥ ሰሞች ወዲያው የግቢው ሐኪም መጣና ቁስሉን አጽድቶላት በተገቢ መንገድ አሸገለት ከዛ ሁሉ ነገር ተረጋጋና ሁሉም ልብሳቸውን ለባብሰው ዝግጅቱን ለመታደም ጠረጴዛ ከቦ ተቀመጡ በግዙፉ ጠረጴዛ ምግቡ ተደረደረ መጠጡ ተኮለኮለ ጉብታም ያህል ባለ ደረጃ ኬክ እየተገፋ መጣ አካባቢው ሁሉ በባለ ቀለም ሻማ ብርሃን ተንቦገቦገ የውታቸው በጣም ይገርም ያማረው ውዱን የልደት ባላቸው ማክበር ጀመሩ በማከል ኑአሚን ወደ ምስራቅ ጆሮ ተጋብላ እግርሽን ለምንድን ነው የቆረጥሽው ስትል ጠየቀቻት ሆነ ብላ እንደዛ እንዳደረገች ያወቀችው ሷ ብቻ ነች ዛሬም እንደድሮ ምትገርሚ ሴት ነሽ አንቺ እንደብቆ የሆነ ነገር ማድረግ ምን ይሳይታሰብ ኢትዮጵያ ስነሳ እንዳይገኝ ተደርጎ ግሬ ማለት ተቀበርች ይችላል ነበር አሁን ሶስታችንም አንድ ቦታ በመገናኘታችን ለሰዎቻችን መልእክት ማስተላለፍ ያግዘው ስለሆነ ነው ያደረኩት ያው ምልክት ሰጣቸዋል አንቺን እስክናገኝ ነበር መጠብቀው አሁን ምልክቱን ሰጥቻቸዋለሁ እንግዲህ ከቻልን ያደኑናል አለቻት ኑአሚን ላይ የተስፋ ብርሃን በውስጧ ሲፈነጥቅ ታወቃት
يكارلوس مكرابا يساكام كوان ليلا تسفات لايكشو مالتنو بيوت تدرارابي تسفات لمالتنو دقموم لمنورم تدرارابي هيل كمكتال لمالتنو زنابا لوني تاهل دتوان ماكبر جمبرج داقلاسن دتالاتوان نا دقناتوش لغرلات سياسات داتن دنبرسو سايخون لكن درجم جزي قواد دينا يتن تلت تلت شبتنا يتلافاتشو عبراو مدنس جمبرج እንደምን አላችሁ የተወደዳችሁ እና የተከበራችሁ ነይ ጸጋዬ አብራር ነኝ ይህ የኔ የዩቲዩብ ቻናል ነው የተለያየ ጥበብ ስራዎችም ከእናንተ ጋር ይዤ ቆይታ ማረግበት ቻናሌ ነው ስለዚህ ሰብስክራይብ በማድረግ በተሰብነሁን እንዲሁም ደግሞ የደውል ምልክቷንም በመጫን እንግዲህ የጥበብ ስራዎች በቶሎ ከተፈ እንዲውላችሁ በማድረግ ይበልጥ በተሰብነታችንን እናጠንክር ለማለት ወዳለሁ መልካም ጊዜ ወደ ቤተሰቦች